በጣም በፍጥነት ወርዳለ እንት ይላል ማለት መቶ ተስ ወደታች ቶላለ 80 70 ቆመ ግን ከዛ በኋላ ፕሌን ይሆናል መንገዱ ስፔሻሊ ዌት ካለህና ደሞ ዌት ጂ ላይክ እንዲ ከመዞር ምናምን ካልኩት ኢምፖሲብል ኖ ኖ ዳውን ሂል ዳውን ሂል ዳውን እኮ ወርደ ከዛ መጨረሻ ላይ ቀጥ ያለ መንገድ ነው የሚጠብቀ አርባለ መቶ በእንትና አይ ካንት ኢማጂን ሳይክል ስፔሻሊ ሊያጋጥማችሁ ይችላል ያሰብኩት ነገር ነው ጋባ ሆነ ቀይዘ ስትገባውና ምንድነው ያስከው ምንድነው ይሄ ሊጠይቁ ይችላል አዎ ታብለና ላክቹሊ እንመለስ አንተን ጠይቀ ተጠይቃላል እኔ አጋጥሞኝ አያውቅም ነበር አይደለ ስለማፕ ያወራኝ ይሄም ትሬን ታረጋለ ጭንቅላትን ትሬን ካደረከው ትለምዳል አይ ቲንክ ብዙ ከመጓዝ ጋር የተያዘ ሊሆን ይችላል በያስባለው ወለተኛ ደግሞ ማገናዘብ ነው ከኔ ሄደን ጠፍተን አሳያጃለን ሰው እኔን መለስኩት አረባክ አና ስንሄድ እንደውም በእምነት ነው የሳቀን ነበርና ሻይካን በቀነ ልጅ ሊያሳያችሁ ብለን ሄድን ጉዞን ከመጀመራችን በፊት ከዛ ሄድንና ቲ ፕላንቴሽን ነውና ቦታው በጣም ነው የሚያምረው በቃ በዚህ መግቢያለው በዛ መውጫለው ምናምን ሄድን ከዛ ሄድን ስንሄድ ዳገት ነው ቁልቁለት እንወርድና በእምነት ቁልቁለት ይወርዳል ዴድ ኤንድ ነው ው ተሳስተናል ተመለስ ሌላ መንገድ ወረድን ዴድ ኤንድ አዎ ተመለስ ሶስተኛ ላይ ሻይካ ራሱ አይዞሻለች ራሷን በማለት አንዳንድ መኪና በዛኛው ላይ እንኩ ክፍት ነው ለምን በዛ በኩል አትይም ለምን በዳር በኩል ምታልፈው አይ የለም አትምርቱ የለም አሁን እንዴት ነው መንገድ የጋራ ነው ይለም ኮሚ በቃ መንገድ የጋራ ነው አይደል ግን መንገድ ግን መሬ ያዘ ሰው ብቻ ነው ይመስለው የሱ ብቻ ነው ይመስለው እና ኢቭን ስትሻገር የሮጥ ከመካከል ተጫሉ ይላል ይጠጋ አውዚ ከባን ነው ወይ ከነዳ እና እንደውም እንደ ፕሮብሌም ነው የሚያው ግን ሳይክሊዝንት ሲያር በክላክስ ያረጉ ባህል ኢንኮንቪኒየንስ ነው ስለዚህ መጀመሪያ ገና ሲጀምር ምን አይነት ደንቃራ መጣብን ነው የሚሉት ገብቷል አዎ እንጂ ምንም አንተም የመንገድ ተጠቃሚ እንደሆነ አያስቡል ደግሞ ማንንም አያስተምራቸው አዎ አዎ እና ደግሞ አንድ የሚገርመኝ ብዙዎቹ ያው የኢትዮጵያን ህይወት እናቀዋልና አብሪንጋችን እናቀዋልና ልክ የሆነ መሪ ላይ ስትቀመጥ ትቀየራለህ ያስጮሃል እና አግሬሲቭ ትሆናለህ ሞገደኛ ትሆናለህ አርቲኩል ካፒታል ጋዜጣ እዚህ ጋር መግባት አለበት ትንሽ ይሆንች ጋዜጣ ኢትዮጵያ ውስጥ ግን በትክክል ማግኘት የሚቻልበት ውሃ የላንጋኖ ነው አይክ አይድና ሰምቻለሁ እሱ ነው ምንም አዎ እንደዛ ነው ውሃው ይስባል ምናምን ይስባል ምናምን ነው እሱ ሆራ ነው ሳክስ ሆራ ሆራ ሃይክ እንደዛ አለው ውሃ ጋር ያለኝ ግንኙነት በሰሱ ስለሆነ በብርጭቆ ነው በብርጭቆ አይሻውርስትም አለ እና ህዝብ ዝም ብሎ ነው አዋሳ ይዋኝ አረ ማንንም ማዋኝም እንደዛ ያልኩ ያካቢ ሰው ይዋኛል ይሉ ዝም ስለለመደው ምንም ላይመስሉ ይችላል ግን ስዊስኪ በዚህ እንትን አሁን ፓስፖርት ፕሪንትና ማድረግ ልንጀምር ነው የሚባል ዜና ወጣ በግል ማለት ብርም እዚሁ ሊታተም ነው የብሩን የሰሞት እኔ እኮ አሁን መጀመሪያ በፓስፖርት ይጀምራል ኦ ከዛ በብር ይቀጥላል ራሴ ሌላ ነገር ማናገር ጀመርኩ ስለመንገዱ እርሳው መንፈሳዊ ጉዞ ነው በቃ እግርንም ምናምን እንደዚህ ብለ ግን እንዳልኩ በቃ ቆራጥነት ነው ያ ከዛ ረፍት አረግን ደክሞኝ ስለነበረ ደክመሃል ደክሞን አረፍኩኝ ነው በደንብ ከዛ ተነሳው ያቺን መንደር አገኘን ሪፊል አደረግን አረፍን ቀማመስን ከዛ በኋላ ብቻዬን ጨረስኩ ጨረስካት ይቀርስ ሁለተኛው ቀን ነው ሁለተኛው ቀን እኮ መብላት አይከብድም የሆነ አራ ኢነርጂ ያስፈልጋል አገረት በጣም ስካጥቅስ ላለመጥገብ ነው የምበሉት አባ ይሄ ሄቪ ምግብ አት አስሱ ግን ኮንቲኒዩስሊ ነው ያለው ነት ምናምን ነት ያለ ያዝኑ የነት አይነት አለ ፕሮቲን ሁሉ ይዘናል እሱ እንደውም አሪፍ ነው በጥበጥ አርጋት በሶስ everywhere everywhere ሚያስቆ ነገር ግን እኔ ነኝ የሳይክል ቲሸርት ያረኩት አልሸጥ ብሎት ነው አልሸጥ ይለላ አይ ስለ እንትኑ አለ ቴሪቶሪው ታጥሯል አይ ሚን ኢንሳይድ ግን they're just roaming around the animals how do you bike in there no it's not allowed oh ስለ ባይክ ታረጋ ድሮች አልነበረ የፈጠነ ተላላቅ አሪፍ ነው ቢይ ለቆሻሻው ምናምን ያመጣውትን ኤክስሬ ውስጥ አስገባለኝ አዴ አረ ባይክ ነው አስገባ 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 በውስጡ የሆነ ነገር ተሽቃለ ነው እንግዲህ ያው እነሱ ሎጂክ ትክክል ናቸው ከዛ ከወጣው በኋላ እዛ ካስተም ወሰደው እዛ እንትን አለኝ ቢሮ ምን ያርጉልኝ እኔ እኮ ምናምን ልዋለው በቃ እነሱ እንትን ይበሉልኝ ምናምን ወሰድኩት ዞሬ እንደዚህ ዞሬ ገብቼ ምናምን ምንድነው ባይክ የራስ ነው አዎ በቃ ወጣ ትንሽ ትንሽ ቦታ ወይም ራቅራቅ ብሎ ነው የሚታዩትና የተወሰነ ሶስት ሰው ምናምን ተሻገረ እኔን ጨምሮ ከዛ ያማን አንዳንድ ሰዎች ማለት 2200 ብር ከፍለው ቼ ቼ ባላ
focus no በቃ ሙሉ ሌላ ምንድነው መጨረሻ እኔ one of my last questions I have is you know and on the bike yarek adrenaline የጨመረ ይመጣና you take risks yes you know how do you do that and on the you also take risks ደግሞ ምናልባት አንተ የገነደው ልክ ተፋዝራ ከኋላ ግን ያሳቀል እንደዛ ብዙ ጊዜ አጋጥሞናል እንትነው ተጽኖ አለው አሁን ያ የቁልቁለት ስትወርድ ምናምን ስፒዱ ፋኑ ምናምን አለ አይደል ከዛ በኋላ ደግሞ እንዳልከው ያቺ ሶሻል ሚዲያ ላይ ይሄን ያህል ኪሎ ሜትር በዚህ ስፒድ ምናምን ትሏ አላት እውነት ነው ያቺ ደግሞ መስኪን ሊቷ ምናምን አለ አይደል እና አንዳንዴ እንደዛ ይሆንና አኛ የጮን ስንወርድ ሌላው የጮው ይመጣል ወድቆ ማለት ነው ና ማታታ እንዴ ብለን ነው እንጀምረው ፖድካስት ዛሬ ላይንኪንግ እየተባለ ነው አዎ እንኳን ወደ ጉጉት ፖድካስት በሰላም መጣችሁ እንኳን ወደ ጉጉት ፖድካስት በሰላም መጣችሁ አልኳት ነው እንግዳችን ዛሬ አቶ ብሩክና አቶ ዳዊት ለጠይቀ ነበር ለምንድን ነው ስም አቶ ዳዊት የሚለው አቶ ማለት ሚስተር ማለት ነው አቶ አዎ it's unusual ብዙ ቦታ ሰው አቶ አይልም አይቷልማ እና እኔ ደግሞ እንደ ሃይፕ ተጠቀመዋለሁ ለካ አቶ ላል ሰው ግራ ይጋባል አቶ ደግሞ እና ዋትስአፕ ላይ ምናምን ሰው ሳይ አቶ ስሜ መስላችሁ ስፔሻሊ ፎር የውጭ ሰዎች ሄይ አቶ ነው አትፋስ እሱ ተመስጥሩ በዛ ይከተልኩ በጣም የሚመጨው አቶ ሄይ አቶ ምናምን መንገድ ላይ እና ሰላም ነው እንዴ ነው አንስል ሄይ አቶ ብለህ ጀምራለህ ለካ ሚስተር ከመጣ ከዛ ከተነግራቸዋል አዎ ነግራቸዋል ከዛ ምን ማለት ነው ምን አይስ ኖት ማይ ኔም ግን ኢት ሚንስ ሚስተር ማለት ሚስተር ማለት ነው ለማለትችን ምናስተዋውቅበት መንገድ ግን አሁን ጥያቄ ምን ያህል ከፈረንጆች ጋር ብትነጋገር ቆይ ቆይ ይሄ ነገር ደስ ነው የሆነ ነገር ሊነገር ነበር ብሩክ ምን ያው ጊቫዌ ሊያልቅ አንድ ሳምንት ነው የቀረው አዎ እና ፓርቲፌት ማድረግ የምትፈልጉ gugutpodcast.com/game ላይ ሄዳችሁ እንዴት ፓርቲፌት ማድረግ እንደምችሉ ማየት ትችላላችሁ እስከዛሬ ደግሞ ሰሚት ያደረጋችሁ ጉድ ላክ ሶ ለገና ይወጣል ስንት ሰው ደርሷል 130 ምናምን ሰው ደርሷል ኦልሬዲ ተመዘገበ አዎ ግን ዶሚነንትሊ ትዊተር እና ኢንስታግራም ላይ ነው የሚገርም በል ቶሎ ብዬ ሄጄ ሪም ልሙላ አዎ ሙላ እሱን ነገር አልተወዳደርኩም አዎ በስማ አበደ ገራሚ ስሪጂ ላንተ ያየሁት ነበር አንድ ጸዴ በእንት ላይ ሰሩት ኢንስታ ላይ ስሉን ምናምን ስለኛን ስሉን ከዛ እንት ነው ጋር አይቷል አዎ ናይስ ብሮ ዚጋ መግባት አለበት በጣም የበደ ነው ሌላ ያየዋል ይተመጫ አዎ አኒሜሽን ነገር ይሰራልች ነበር አኒሜሽኑ ብራስ ይችላል ቶ አቢሲኒያ ኮምፒቴክን ፎሎ ማድረግ እንዳትረሱ ቴሌግራም ላይ ጉጉት ፖድካስትንም ፎሎ አድርጉ ኢንስታግራም ቲክቶክ ትዊተር ዩቲዩብ ላይ አይ ቲክቶክን ተዋቸው በቃ እነሱ አይፈልጉ ኮሩ ቲክቶክ ላይ ኩይሰሩ ስንታሉ አረ ዋክ አላየሁ ነው ስምንም አላየሁ አሉ አቅኒ ጥቂት ነው ያሉት ያ እና አይ ጌስ ቲክቶክ ብር አላቸው መቻችሁና ታፕ ያ በቃ እንቀጥል ወደ ኤፒሶዳችን ምንም ብዙ ማብራራት አያስፈልግም አቢሲኒያ ኮምፒቴክን ፎሎ አድርጉ ሄዳችሁ ከዛ የዛሬ ቀስታችን አቶ ዳዊት ድንድንድንድን ስሜን አትናገሩ እያለ ነበረ አቲስ አታረጉ ጭራሽ በአቶ ዳዊት ተጀመረ ሚዩት እያደረግን እንቀጥላለን ስሆን ከዚህ ይባል ለምንድነው እንደዚያ የተባሉ ሚዩት ይደረግ የተባሉ ማለት ለምንድነው ስም አረ ይነገራል አንትቀል ይነገራል ይነገራል ለጨዋታ ድምቀት ነው እንጂ ካሜራማኑን ሳውን ለማስደመጥ ደሞ ብዙ የሆነ ብዙ ዳይት ማለት ኢትስ ላይክ ሁሉም ሰው ብዙ ብሩክና ዳይት እንደዛ ነው ያሳይ እንዴ የተባረከን ባይዚ ስም በጣም ኮመን ሲሆን አሪፍ ነገር ነው ብዙ ሳይመጨው ሞኝ ትባላለህ ስም ያለው ሞኝ ነው ትባላለህ ለምን ሲበዛ ነው አዎ ሲበዛ ዳይት በተባለ ቁጥር ወይ ብሩክ በተባለ ቁጥር ከዛ ግን ተጫንሳለ ከዛ ግን ይወነሳለይ በቃ ብሩክ የሚባለውን ስማውን ሰማኔ ያለውበት አካባቢ የሚያቀኝ ሰው አለ ብዬ ካላሰብኩ በስ አልዞር አይሱ ለምድ ጉድ ገባ በቃ ለመርከው የነዛለ ሞኝ ሆነ ማኑ አስሬ አይ ኒን አርል አይ ደገምከው ሞኝ ከዛ በኋላ በቃ አይደለም ማለት ነው ብሩኬ ምን ይያልከ ነበር ልክ የሆነ ነገር ልጠይቀው ስትል ነበር ያቋረጥኩ አዎ ለምድ ነው ከ ይሄን ያህል ምን ያህል ፈረንጆች ቢያወሩክ ነው አቶ ዳይት የሚለው ነገር እንደ ቶፒክ ልናነሱ ይቻሉ ምንድነው መስራው አቶ አይ ብዙ ያው ብዙ ጊዜ ከፈረንጆች ጋር ሰርቻለሁ ለ10 አመት አካባቢ አሁንም
በተለያየ መልኩ ከፈረንጆች ጋር ሰራለሁ። እኛ ግሩፕ ውስጥም አሉ። በኋላ ምንም እናወራበት ይሆናል። ሚስተር ሚሊዮን ብዙ ሰዎች ይጣቀማሉ። ፎርማሊም ኢንፎርማሊም በካልቸር ያው ነጭ ስታይ ሚስተር ትላል አይደል? ለክኛ እኛ ደግሞ እኔና ጓደኛ እንደነበረ ባልደረበ ለአቶ አቶ ንባባል ጅመጨ በቃ ስለዚህ ከዛ አቶ ዳዊት ስለዚህ ምን ነው ግን ተሰራው ከነሱ ጋር ለማለት ነበር አክቹሊ ጥያቄ አክቹሊ ስራ ምንድነው ወይም አሁን ፍረንቱን እናወራለን ስለ ሳይክሏ ምናምን እንደርስበት ይመጣል ግን አሁን ልክ ሲጀምር ዳዊት ማን ነው አክቹሊ እንደውም ራስን ነበር ማስተዋወቅ የነበረብህ ያ በጣም ፋሚሊየር ነው ሆነ በጣም ስለላንተ ትራደ እንጂ ኤግዛክትሊ እስኪ ራስ ወርሰን ያስተዋውቃቱ ዳዊት እሺ ብሩኬ ዳዊት ባላለው ወይም ዳዊት ዳኘው የኮሙኒኬሽን እና ኢንተርኔት ባለሙያ ነኝ እኔም ብዙም ወደ ፕሮግራሚንግ ሳይሆን ወደ ሶሻል ሚዲያ ወደ ኮሙኒኬሽኑ ላይ ነኝ ያለሁት ኢቨንት ላይ ሰራለው ኮንቴንት ላይ ሰራለው አሁን ደግሞ ኦልሞስት ፍሪላንሰር ነኝ በፊት ብዙ ጊዜ ከፕሮጀክቶች ላይ ነበርም ሰራው ከ አንድ 12 አመት ከሰራው በኋላ ወደ ራሴ ስራ ገብቻለሁ እዛ ኤሪያ ላይ ነኝ ያለሁት በትርፍ ጊዜ ደግሞ ኤክስፕሎር ማድረግ ቦታ ማየት ከሰው ጋር መቀየር ሐሳብ ዞር መዞር እና ውጪ መሆን በጣም ደስ ይለኛል እንዴት ገባህ ወደዚህ ኢንዱስትሪ ላይክ እንደ ኮሙኒኬሽኑን ስኪል ሳይሆን ሶ ኢንተርናሽናል ኦዲየንስ ጋር መስራት መቻልን ሶ ሃው ዋዝ ዘ ፕሮሰስ ያገኘህበት ስራዎች ስራውን ያገኘሁት ያው ትምህርት ቤት ከጨረስኩ በኋላ የግል ድርጅት ነበር የጀመርኩት ስራ በአይቲ ባለሙያነት በዛ ካምፓኒ ደግሞ አውትሶርስ ተደርገን ለተለያዩ ድርጅቶች የተለያዩ ስራዎችን እንሰራለን ያው ገመድ ከመጎተት የኔትወርክ ገመድ ከመጎተት ሶፍትዌር መጫን ቴክኒካል ሰፖርት ከመስጠት ከዛ ብዙ ጊዜ ያንኛ ስንጀምር እንደዛ አይነት ሰርቪስ በብዛት የሚጠቀሙ የነበሩት የውጭ ድርጅቶች ናቸው እና ቴክኖሎጂም ገና ያደገ ስለነበረ በዛ ተሳብኩኝ ከዛ ያው የተማርኩትን ቢዝነስ አድሚኒስትሬሽን እና ኢንፎርሜሽን ሲስተምስ ነው ስለዚህ ለአይቲም ትንሽ ቅርብ ነኝ እንትኑ ፋሲኔት ያረጋል አዲስ ነገር ነው ስለዚህ በቃ ከታች ከገመድ ጉተታው ጀምረን ከዛ ያለን ይያለን ራሳችን እያሳደግን ወደዛ ስራ በደም ገባን ከዛ ነው ወደ ኮውጭ ድርጅቶች ጋር መስራት የጀመርነው በዛ ካምፓኒ በኩል ናይስ ከዛ ቀጥሎ ቀጥታ ወደ እንትን የገባሁት ወደ ጂአይዜድ ገባሁኝ እነሱ ጋር ተለያዩ ፕሮጀክቶች ላይ ከኢንፎርሜሽን ሲስተምስ ጋር ከኖሌጅ ማኔጅመንት ጋር እና ከኮሙኒኬሽን ጋር የተያዘው ጋር መስራት ጀመርኩኝ ግን ተፈጥሮዬ ደግሞ በብዛት ከማውራት ጋር ከመጻፍ ጋር ትንሽ እገናኛለሁ እና ትንሽም ያነብ ነበርና በዛው ወደ ኮሙኒኬሽን ስራ ደግሞ እያሰፋሁት በዛው ቀጠልኩኝ ማለት ነውና በዚህ አጋጣሚ ከተለያዩ ድርጅቶች ጋር መስራት ጀመርኩኝ በግሌም ተፍተፍ ማለት ጀመርኩኝ እና የተለያዩ ድርጅቶችንም ኤክስፕሎር ማድረግ ጀመርኩኝ በዛ ያንን ያል ጊዜ ያሳለፍኩ ወደ 10-12 አመት ስለዚህ በዛ ምክንያት ነው ከነጮች ጋር መስራት ከውጭ ድርጅቶች ጋር መስራት እና የውጭ ስራ የሚባለውን ራሱ ማሰብ የጀመርኩት ከዛ በኋላ ነው ፍሪላንሲንግ የሚባለው ጄዚድ ያለ እንደ ፍሪላንስ ነበር ከነሱ ጋር ነው ተቀጣሪ ነበርኩ ከዛ በኋላ ነው የጠው ከዛ በኋላ ነው የጠው ልክ ኮቪድ ከመጀመሩ በቃ ኮቪድ እንደጀመረ አካባቢ ነው የጀመርኩት ከዛ በኋላ በቃ ኮምፕሊትሊ ሰልፍ ኢምፕሎይድ ነው so yani nebere and like ye freelancing wave itjemere neger nebere yani like baalem remote work freelancing guna milut hasabuch ke enten ke covid bohala neber mor yebezu yemetut ani hasabon neberenyim yani freelance rasu min endono netu lemenager hasabun yeteredawut mindinno remote hono wenim ka ballebet hono masrat yemilewon neger no mejemere yawokut keza bohala gin ምን ያህል ብዙ ነገሮችን አቅለለ ባለህበት ቦታ ሆነክ መስራት እንደምትችል አየውበት በተለይ ኮቪድ ያን ነገር አሳየኝ ስለዚህ አሃ አሞመንት ፈጠረልኝ ስለዚህ ቁምጣ አርገክ ተከላይ ቲሸርት አርገ ዙም ላይ ቁጭ ብለህ መስራት መቻል እንደሚቻልና ብዙ ነገር ደግሞ ፍሌክሲብል ሆነ መስራት እንደምትችል የምትወደው ነገር ይያረክ ለምሳሌ ጧት ተነስተ የሆነ የምታረገው ነገር ካለ ሷን ቶሎ ቶሎ ብለህ ከዛ ወደ ስራክ ከዛ ራስህ ከዛ ያልኩኝ ኤክስፕሎር ማድረግ ጀመርኩኝ የውጭ ፖል እንደዚህ ስራዎችን ምናም ከዛ አሃ ስለዚህ ፍሪላንስ መሆን ይቻላል you don't have to be always employed አዎ ስለዚህ ለፍሪደሙ አዎ job security wise sound stable like on the international NGO company ውስጥ already hired ነው የሰራ ከነበረ you know like lifestyle ብዙ ሰው በቃ ጥሩ lifestyle እንደምትኖር ይገምታል obviously ይሆናል እንትና ከዛ lifestyle ወጥተህ ወደ freelancing መግባት ለብዙ ሰው ሪስክ እየጨመርክ ነው እንጂ ሪስክ እየቀነስክ አይደለምና እውነት ነው how do you ወደዚህ ለመምጣት ጀምረማድረግ ጥሩ ጥያቄ ነው ግን ዳግሜ ምን እኔ አድቨንቸርስ ነኝ ብዬ ነው ማስበው አንዳንዴ let's try
ያኔ ምልክ እንደዚህ አይነት ውሳኔ ሶስን እነቱን ለመናገር እንዳልኩ ገና ያ ነገር አዲስ ነው ለኔ ከዛ ፍሪላንስ የሚባለው ራሱ ሐሳብናል ምንም ዙም አልነበረኝም ግን ሰዎች እንደዚህ መስራት እንደሚችሉ ምናምን ያው ጠጋ ስትል ታየዋለ ከዛ ያንን ልክ ሳይ ኦኬ it's a new avenue why don't you liminal try liminal አረጋም then I'll see what will unfold ወንጀል አረጋሰው ነበር ማንንም የለም ድፍረቱ ብቻ ነው ነበር እና አንዳንድ አካባቢ ነበር ሰዎች እንዴት ከዚህ ቋሚ ስራ ከእንደዚህ አይነት ድርጅት ለቀ እንደዚህ ቤት ቁጭ ብለና አንዳንድ ሰው ነው ጭራሽ ስራም ተሰራ አይመስለውም አዎ እና የልጅ ልጅ እኛ ነው ምኑኑ ምናምን ይለዋልና እንዳልከው የሴ ጆብ ሴኩሪቲው ሶሳይቲ የሚሰጥ ያለ አይደል ይሁን እንዳልከው ከድርጅት ጋር ምናናስ ያያይዘህና በቃ ያ ማህበረሰቡ ላንተ የሰጠ ስለዚህ ግን አንተ ሪስፔክት ማድረግ ያለብህም ተብሎ ይታሰባል ስራ ልትቀጽ ምኑን አላማዋል እንዴ ያምናን ይላል ቤተሰብ ሁሉ እንዴት ስራ ተለቃለ ምናምን አሁን ያን የመሰለ ስራ አዎ ምናምን ይባላ ሁሌ ልብስ ካጁዋል ልብስ ወደ ስራ መሄድን ወደ ቁምጣ ስትቀይረው በቃ ኦ ለቀቀ ማለት ነው think we understand the bit ስለምንልኛም ፍሪላንሰር ስለሆነ ና do you think እንደዛ ማድረግ ሞር ለባይክ ለመንዳት ፍሪደም ሰጥቷል ወይ ልጅ አክቲቪቲዎችን ለማድረግ ባለፈው የቤት እንጨት ሆናም ራሴን የሚሰራው ስትለም አዎ እንዳልኩ ብዙ ነገር ኤክስፕሎር ለማድረግ ጠቅሞኛል ከዛም በላይ ግን ህይወቴ ላይ ራሱ ብዙ ነገሮች እንድቀየር ረድቶኛል ለምሳሌ ሞዶን አሁን ለምሳሌ ፈኒቸር እንጨት ጋር የተያዘ ነገር መስራት ደስ ይለኛል ብዙ ነገር ሳይክል በተለይ ኤክስፕሎር ያረኩት ወይንም ያስፋፋው ራሴን ራሱ ያን ጊዜ ነው ስለዚህ ፕላኒ ማድረግ ነገ ምን አረጋለሁ ከነገ ወዲያ ምን አረጋለሁ የሚለው ነገር ወይም ሳምንት ምን አረጋለሁ የሚለው ነገር በጣም እድሉን ሰጠኝ ለምን ቤት ተቀመጣለ መስራው ነገር ላይ በደም ተፎከስ ታረጋለህ በዛች ሰዓት ከዛ በኋላ ኤግዚት አረግና የሚቀጥለው ነገር ላይ ፎከስ ማድረግ ትችላለህ ግን ደግሞ ይሄ ራሱ ሌላ ተጨማሪ ነገር አንተ ላይ መፍጠር አለብህ ራስህ ባህሪ ላይ ኮሚትመንት ያስፈልጋል አሁን አንዳንድ ሰው ቤት ሲቀመጥ ወይ ኢንተርኔት ምናምን ይኖርህና ሌላ ነገር ላይ ጊዜን ታጠፋለ ወይ ኔትፍሊክስ ታያለ ወይ ዩቲዩብ ላይ ጊዜን ታጠፋለ ስለዚህ ፕሮዳክቲቭ መሆንህን እና ሰልፍ ዲሲፕሊን መሆን ደግሞ የግድ ያስፈልጋል ለምን ሚቲንጎች ይኖርብሃል ዲሊቨር የምታረጋቸው ነገሮች አሉ ምክንያቱም በሰዓት የተገደቡና በውጤት ተኮር ነው የምትሰራው እንጂ ፍሪላንስ ለተባልክ በቃ ዛሬ እሰራለሁ ነገ በኋላ አልሰራም ምናምን የሚል ነገር የለም you have to have your own schedule ካላንደርህን ሳይክል የምትነዳ ከሆነ ስፖርት የምትሰራ ከሆነ ጂም የምትሄድ ከሆነ ምግብህን ራሱ ወደም ፕሮግራም አረጋለሁ ይከብዳል አይደለ ኖርማል ስራ ከሆነ የሆነ የተዘጋጀልህ ነገር አለ ዝም ብለህ ገብተህ መውጣት ፍሪላንስ ስትሆን ግን ራስን ነው ለዛ ነገር ማዘጋጀት ያለብህ ትክክል እና እንዳልከው አንተ ሲስተም ለፊት እንድታረግ ራስን አጀስት ብዙ ነገር አጀስት አረጋለሁ እንዳልከው ስራ ጧት ከሆነ ጧት ትገባለህ ቢሮስ ነው የምትቀመጠው ስራን ትሰራለህ መሳሳ ሲደርስ መሳት ሄዳለህ ሻይ ሰዓት አለ አይደለ ሩቲኑ ይሄ ኦሬዲ የምታውቀው ነገር ነው ፍሪላንስ ግን ስትሆን ያው እናንተም ታውቁታላችሁ በጣም ብዙ ነገሮች ላይ ሰልፍ ዲሲፕሊን ያስፈልጋል በጣም በተለይ ከራስ ሰዓት ጋርና ለሰዓት ከመሰጠው ዋጋ ጭምር አራት ሰዓት ተኩል ተብለ አራት ሰዓት ተኩል ላይ ሎጊን ካል አደረግ በቃ ለቀል በቃ አይ ሪፒቴሽን ቢል የሚደረገው በዛ ነው እውነት ነው አጀስ ለማድረግ ጊዜ ፈጅቶባል ከላይክ ኖርማል ሩቲን የነበረው ላይፍ ወደ ፍሪላንሲንግ ስትመጣ ትንሽ አስቸጋሪ ነበር ያው ስሙዝ አይደለም ልክ እንደጀመርኩት በቃ ይቀላልው ምናምን አይደለም አንዳንዴ ኢቭን ጧጧት ግራ ይገባኛል እንዴ ለምንድን ነው ማረገው ቤት ቁጭ ብዬ ተነሳ እንዴ አልሄድም እንዴ ስራ ምናምን እንደዛ አይነት ነገሮች ነበሩ ግን ሌላኛው ደግሞ የሚያስደስተው ነገር ምንድነው ቻሌንጁ ራሱ ደስ ይላል አጀስት ለማድረግ ምክንያቱም ብዙ ነገር ራስህ ነው የምታረገው ከስራም ውጪ በዛ ላይ ደግሞ እንደገና ምግብ ራስን ታዘጋጃለ ፓንደሚክ ስለነበረ ደግሞ ኮቪድ ስለነበረ ያኔ ደግሞ እንቅስቃሴዎችም ትንሽ የተገደቡ ስለሆነ ያ ራሱ ትንሽ ተጽኖ ነበር አጀስት ለማድረግ ከዛ ግን በቃ አውቶማቲክ ሆነ ጧት እና ሰለም ታረገው ነገር ታቃለ እንዳልኩ ከዛ ስራን ሰራለ ከዛ ወደሚቀጥለው ፕሮግራም ተሄዳለ እሱ አሁን እርሱ ራሱ ደግሞ ወደ ፎርማል ለመሄድ ሌላ ቻሌንጅ ነው ስለዚህ ሁለቱም የራሱ እንትን አለው ግን መጀመሪያ ላይ ቀላል አልነበረ በሳይክል ነበር የምትሄደው በፊት ወደ ስራ ስትሄድ አዎ በሳይክል እንግዲህ ከጀመርኩኝ ጀምሮ ቢሮ ራሱ ኮሚት ማድረግ የነበረው መመላለስ በሳይክል ወይ በግሬ ነው ወይ በሳይክል ወይ በህዝብ ትራንስፖርት ያ ግን ለማለት ለክላይሜት ቼንጅ አስበ ነው ወይስ አይ እንደዛ አይደለም ከአድቨንቸሩና ከፍሪደሙ ጋር ነው የማያይዘው
በተለይ ይሄ ሞቢሊቲ ላይ ምናምን ብዙም ደስተኛ አይደለሁም። ለምሳሌ ጊዜ ማጥፋት ሰልፍ ላይ ታክሲ ላይ እንደዚህ ምናምን ያ ብዙም አይመችም። ስራይና ቢሮዬም ቅርብ ስለነበረ በቃ ሳይክል ኢዚስት። እንደ ፍሪላንሰሮች እኛ አሁን ለምሳሌ የቴክ ስራዎች የት ያጣገኛለ ብትለኝ አይ ካን ቴል ዩ ኦን አፕወርክ ላይ ሂድ ፋይቨር ላይ በእንደዚህ እንደዚህ አይነት ስራዎች አሉ ምናምን ነው። በእናንተ ፊልድ በኮሙኒኬሽን ፊልድ ላይ የት ነው ስራዎች የምታገኘው? ፍሪላንሲንግ ኮሙኒኬሽን ድራሱ እንዴት ነው ፍሪላንስ የሚደረገው? እንደናንተ ሪሞትሊ ነው ኮሙኒኬሽን ራሱ ፍሪላንስ? ምክንያቱም ኮንቴንት ስትራቴጂ ነው ለመጀመሪያ ለምሳሌ ቢውልድ የምታረገው፣ ከዛ ያን እንዴት ኢምፕሊመንት አረጋዋለ፣ ከዛ ያን ደግሞ እንዴት ራን ታረጋለ፣ እንዴት ኢቫሉዌት ታረጋለ ነው ያ ፍሬምወርኩ ነው። ከዛ ውስጥ ደግሞ የተለያዩ ስራዎች አሉ። ሶሻል ሚዲያ ቢውልድ ማድረግ ልችልን ይችላል። ዌብሳይት ኮንቴንት ዴቨሎፕ ታረጋለ፣ ከኋላ ያለውን ስራ የሚሰሩ ሰዎች አሉ፣ አንተ ከፊት ያለውን ሰራለ። ኢቨንት ማዘጋጀት ሊሆን ይችላል፣ ኢቨንት አዘጋጃለ። ስለዚህ ኮሙኒኬሽን ስራ ሪቮልቭስ አራውንድ ዳት። ለሚዲያም ይሆን ነገር ለፒአርም ይሆን ነገር ማዘጋጀት ይሆን ቪዥዋል ኤሌመንቶችን አንተ እኔ ይሆን ሙሉን ባልሰራ ኮንቴንት ዴቨሎፕ ሲደረግ ቪዥዋሉ ላይ ይሄ ይሄ ነገር መካተት አለበት፣ ይሄንን ትሰራለ፣ ያንን ሪቪው ታረጋለ። ስለዚህ ኮሙኒኬሽንም ይሄው ነው ስራው ሲሚላርሊ ማለት ነው። እናው አንተ ሰዎች ናቸው አፕሮች የሚያደርጉ ኦሬዲ የሚያውቁ በፊት በሰራብ የሚያውቁ ሰዎች ናቸው አሁን አፕሮች የሚያደርጉ ወይስ አንተ ትፈልጋለህ ስራ? እንደዚህ ጆብ ቦርዶች አሉ ለኮሙኒኬሽን ስፔሲፊካሊ ከዴቨሎፕመንት ኤድ ጋር የተያዙ ከቢዝነስ ጋር የተያዙ እና ፍሪላንሲንግ ኮንትራክት ፕላስ ደግሞ ያው እንደ ሊንክድኢን ላይ ሰዎች አፕሮች ያደርጉሃል ዳይሬክትሊ ይሄንን ፕሮፖዛል ዴቨሎፕ አርገን ሰሚት እናርግ ብለው እንትን ያደርጉሃል። እዛ ላይ አፕላይ ታደርጋለህ። ሌላኛው ደግሞ በሚያውቁ ሰዎች አፕሮች ያደርጉሃል። እንደዚህ አይነት ስራ ሲኖር ይሄን ስራ እንሰራው ራስህንስ ፕሮሞት ታደርጋለህ በደንብ? ለምሳሌ ሊንክድኢን ላይ ያለው ብዙ ጊዜ ፖስት ታደርጋለህ፣ ኢቨንትስ ታዘጋጅ፣ የሆነ የድክባቸው ፕሮግራሞች ምናምን ሲኖሩ ፖስት ምናምን ታደርጋለህ? ሰልፍ ፕሮሞሽን ኢዝ ኦልሶ ቬሪ ኢምፖርታንት ስፔሻሊ ፍሪላንስ ስትሆንና ከኮሙኒኬሽን ጋር ስትሰራ። ያን ያህል አክቲቭ ነኝ ብዬ አላምንም፣ ገና ነኝ፣ ብዙ መስራት አለብኝ። ሞር ወደ ስራው ነው ማተኩሮ። ግን አሁን ስሎሊ ቀስ በቀስ እየጀመርኩት ስፔሻሊ ላስት ይር ጀምሮ አክቲቭ እየሆንኩኝ፣ ምክንያቱም ውጤት አለው። ምክንያቱም ሰዎችን በዛ አፕሮች ያደርገዋል። የሰራውንም ስራ ደግሞ ሼር ብታረግ ጥሩ ነው። ስራዎችን ብቻ ሳይሆን ቻሌንጆችንም ሼር ብታረግ ጥሩ ነው። ስለዚህ ሁለቱም በግል ህይወቴም በስራዬም በኩል ያሉትን ነገሮች ሶሻል ሚዲያ ላይ በተለይ ደግሞ ሊንክድኢን ላይ ሼር አደርጋለሁ። አሁን ያ አይ ቲንክስ ጥሩ ነው። ሌሎች ደግሞ ኮንትሪቢዩሽኖችን አደርጋለሁ። ለምሳሌ አርቲክል ጽፋለሁ ከተለያዩ ሰዎች ጋር ሆኜ። አሁን ሪሰንትሊ ራሱ ፐብሊሽ ያደረግነው አለ ዚስ ማንስ። እነሱ ነገሮች ላይም በትርፍ ጊዜ ኮንቴንት ጋር የተያዘ ከስራዬ ጋር የተያዘ ነገሮችን ኮንትሪቢዩት አደርጋለሁ። ያ ራሱ አንድ ቪዚቢሊቲ ነው፣ ፕሮሞሽን ነው። ስምህን ታገኛለህ፣ ኮንትሪቢዩሽን ታገኛለህ፣ የምትፈልገውን ነገር ሼር ታደርግበታለህ። ስለዚህ እነዛ ነገሮች ላይ ምሳተፋለሁ ተጨማሪ ከስራዬ ውጪ ማለት ነው። ስንት ፕሮጀክቶች ነው ሳይመልቲኒየስ ይራን የምታደርግ ወይም ስንት ኮንትራክቶች? ብሩን እንዳትጠይቀኝ ደግሞ ቀጥሎ ይህማ ጠይቁኝ ማለት ነው። እንደ ያው ፍሪላንስ ስትሆን እንደምታገኘው ስራ አንድ የሆነ የምትይዘው ስራ አለ። ከዛ ደግሞ ሌሎች ነገሮችን የሚያግዝ ደግሞ እንደ ምክንያቱም በሰዓት በቀን ስለምትዋዋል ወይንም በአውትፑት ስለምትዋዋል እስከ 2 እስከ 3 ስራዎችን ፓራሌሊ ራን አረጋለሁ። ኦኬ ናይስ። አንድ ጊዜ አውትሶርስ ታረጋለህ? አውትሶርስ ተደረገልህን ስራ አንዳንዴ አረጋለሁ። ስፔሻሊ ለምሳሌ ኢቨንት ስታዘጋጅ ዩ ካንት ዱ ምንም መስራት አይችልም፣ ብቻ መስራት አይችልም። ስለዚህ ከግራፊክስ ዲዛይነሮች ጋር ከፕሮዳክሽን ካምፓኒዎች ጋር አውትሶርስ ታረጋለህ ግድ ነው። ባለፈው ኬንያ ያዘጋጀው ኢቨንት ላይ እዛ ካሉ ሰዎች ጋር ነበር ኮላቦሬት ያደረከውና አሁን እዛ ሀገሩ አዲስ ሊሆንብ ይችላል ምትሄድበት ሀገር፣ እንዴት ነው እንደዚህ አይነት ነገሮችን ማኔጅ የምታደርገው? አሁን አዲስ ሀገር ሄደ ከዛ ኢቨንት የሚያዘጋጅ ሰው ፈልገ ድንኳን ተከራይተ አላቅም ምትከራይ ከሆነ ያ ቤዚካሊ እንደተለመደው ልክ እኔ ሰዎች አፕሮች እንደሚያደርገው እኔም እንደዛ አፕሮች ያደርጋለሁ። ማቀው ሰው ላይ ዲፔንድ አደርጋለሁ ትፈልጋለሁ። ኦፍኮርስ እንደዚህ አይነት ሰው ከሌለ ደግሞ ሊንክድኢን ላይ ሲሚላር ፕሮጀክቶች የሰሩ ሰዎች ካሉ እነሱን አፕሮች ታደረግና ዱ ሃቭ ኤኒ ኮንታክት እንደዚህ ስራ ላይ እንደዚህ ስራ ላይ ብለህ አፕሮች ታደረጋለህ። ዜን አይ ስታርት ኮሚኒኬሽን ዳይሬክትሊ። ለምሳሌ ዲዛይን የሚሰራ ከሆነ ዲዛይን ላይ፣ ፕሮዳክሽን ላይ የሚሰሩ ከሆነ ህትመት ላይ የሚሰሩ ከሆነ ህትመት ላይ፣ ቨኑ ኢቨንት ዲኮሬሽን ላይ የሚሰሩ ከሆነ እዛ ላይ እና ኦልዌይስ አይ ዲፔንድ ኦን ኔትወርክስ ቤዚካሊ። ግዴታ እኔ ራሴ በግር እጄ ቡትስ ኦን ዘ ግራውንድ የለም ለምክንያቱም ኮስቱም ጊዜውም አይኖርህም። ስለዚህ
ያንን ሜተር ነው መጣቀመው ዳይሬክትሊ ከዛ ቀጥሎ ሰዎችን ጠይቃለሁ ከዚህ በፊት ፕሮጀክት ይሰሩ ኔትወርክ ያላቸውን እንዴት ነው እነዚህ ሰዎች ጥሩ ናቸው ወይ ምናም ከዛ ደግሞ ዩ ብሮዝ ጎግል ፕሮፋይላቸውን ታያለ ከዛ ያው ለአፍሪካ ደግሞ ቃልላለ WhatsApp ኢሜል ነው ስለዚህ WhatsApp እኛ ግራስ ላይክ ያዋቀርከው ቲም ይለህ ኮር ቲም ይለኝ አስፈልግህም ማለት ነው እንደዛ እንደ ስራው ነው ኦኬ ስራው የሚጠይቀው ከሆነ ታዋቀራለ ስራው እንትካላ ላይ ደግሞ አንተ ራስ ራን የምታረጋው በፓኬጅ አርገ የምትሰራው ከሆነ ራስ ትሰራዋለ አለበለዚያ ግን ሰው የሚያስፈልግ ከሆነ ኦፍ ኮርስ ኢንተርንም ልታዘጋጅ ትችላለ አለበለዚያ ደግሞ በቲም ሆነ ትሰራዋለ ያ ማለት ብቻን በቃ አንድ ሙሉ ፕሮጀክት ተቀበለ በራስ የምትጨርሳቸዋለሁ እንደዛ እንትን ሳታስቀባብ እንደዛ ስካውን አላጋጠመኝ ኮሙኒኬሽን ስለሆነ የሚከብድ ይመስለኛል ለቤት ማስተጋጃ ብቻን እኔ አልሞከርኩትም አላጋጠመኝም ለፊትም ባይሆን ጥሩ ነው አይ የጠየቅኩ ለምን ታቃለህ ሳስበው ሁሉ ግዜ ቲም ውስጥ ሰው ያስፈልጋል ትክክል እና ፉል ታይም ለምን አላደረክም ብዬ ነው አሁን ኤቭሪ ታይም ተጠቀመው አይነት ኢንክሉድ ግራፊክ ዲዛይን ለምሳሌ ሁሉ ግዜ የሚያስፈልግ ከሆነ ፉል ታይም እንዴት አላስክም በየጊዜው አዲስ ሰው ከመፈልግ እንደምትሰራው ስራ ነው ለምሳሌ እኔ ዳይሬክትሊ ስራውን ሙሉ በሙሉ 100% እንደ አውትሶርስ ካምፓኒ አልቀበልም ስለዚህ እኔ ስራውን አስፈጽማለሁ ፕሮጀክቶቹ ደግሞ ለኔ ለምሰጣቸው ሰርቪስ ነው የሚከፍሉኝ ስለዚህ ያንን ክፍያዎች ወይንም ከዛ ጋር የተያዙት ነገሮች እነሱ ናቸው የሚጨርሱት ኦኬ ስለዚህ እኔ እንዳልኩ ፍሪላንስ ኢንዲቪጁዋል ላይ ስለዚህ እኔ እንደ ኢንዲቪጁዋል ነው የምሰራው ካምፓኒ ከሆነ ግን እንዳልከው ካምፓኒ ሁሉን ተቀብሎ አውትሶርስ ያደርጋል ፉል ታይም ሰው አለው በዛ አይነት ሞዴል ውስጥ አይደለም እኔ ያለሁት ኦኬ ኦኬ ስለዚህ ሞር እንደምንድነው እኔ አድሆክ ቤዝስም አለ ግን ደግሞ ዳይሬክትሊ ደግሞ አንዳንዴ ኢንቮልቭ አደርጋለሁ ኦኬ እንጂ ፕሮጀክቶቹ እንዳለ ተቀብዬ እዛ ደረጃ ላይ አልደረስኩም ገና እንደዛ አይነት ስራዎች ላይ እንትን የለም ምክንያቱም ፍሪላንስ ስትሆን ፍሪላንስ ነኝ ማለቴ ካምፓኒ ለህም ሬጉላር ስታፍ ይለህም ወይም ደግሞ ፍሬምወርክ አንተ እኔ በጣም እርግጠኛ ሆኜ ዘ ኔክስት 2 ኢየርስ ካንተ ጋር ሰራለሁ ብለ ካንድ ዲዛይነር ጋር ወይም ካንድ ፕሮዳክሽን ቲም ጋር ተፈራረም ስለዚህ ያ ነው እንጂ የፍሪላንስ አይዲያ አይ ቲንክ ያ መስለኛል ትክክል አውትሶርሲንግ ካምፓኒ ሲሆን ምናልባት አውትሶርሲንግ ካምፓኒ ሲሆን አግሪመንት ይዝና ለአመት ለሁለት አመት ቆም ይሰራ ይሰራል ትክክል ፍሪላንሲንግ ላይ ፕሮጀክቶች ብዙ ጊዜ ላይክ ሾርት ተርም ሊሆን ይችላል ሾርት ተርም ስለ ሜቢ 6 ወር ኦር አንድ አመትም ቢሆን ማለት ነው instead of and 56 career build ላታደርግበት ትችላለህና zero project ያስክበት ግዜ አለ like ምንም project እጅል የለበት አው how long did it take you ቀጣዩን ስራ ለማግኘት what the longest contract you have the longest I think now I have until 2025 2 years ማለት ነው ካውን ኮንትራክት ውስጥ አሁን ለየለት አመት አለኝ okay contract shortest I think so store ሶስት ወር ስራ አንድ ነገር ዲሊቨር ለማድረግ ስራ ሰዓት ሳይኖር የነበረበት ጊዜ አለ ጀምሩ ኦብቪየስሊ እንደጀመርክ አግኝታል በቃ እንደጀመርኩ አጭር ስራ ያስኩኝ ግን I was hanging on the balance ይቀጥላል አይቀጥልም then I got another one በቃ I think መጀመሪያ already እዛ ስፔስ ውስጥ መኖር ጠቅሞሃል ጠቅሞኛል መጀመሪያ እዛ ስፔስ ውስጥ ለና ደሞ ስፔሲፊካሊ ፎከስ ማድረገው ኮሙኒኬሽን ላይ ነው ሌሎች ነገሮችን እንደዚህ ወደ ጎን እንትን አለለም እንዳልከው ቢያጋጥመኝ ልሞክር ይችላልው እስከዛው እስካሁን ግን እንደዛ አላጋጠመኝም አይ ቲንክ እድለኛ ነኝ ግንባሬ ጥሩ ነው እንትን ስትፈልግ ሳውን ረፍት ስትፈልግ ነው እንዴት ነው የምታደርገው ፕላን አረጋለሁ ኢን አድቫንስ አሁን እንደ በፊቱ ፍሪላንስ እና የፉል ታይም ሰራተኛ ስትሆን ይለያያል ፉል ታይም ስትሆን ረፍትን ታቋዋለ መቼ መውጣት እንዳለበት በግድም ስንቀንዳለ ታቃለ ፍሪላንስ ስትሆን ግን ታው ማርክት ጀምራለ ለምሳሌ ሆሊዴይ ሲዝኖችን ቀድመ ታስባለ ቢያንስ 6 ወር ቀድመ ማሰባለ ጉዞ ስታስባው እንደባለፈው ከብሩክ ጋር ስንንቀሳቀስ ፕላን ያረኩት ኦገስት ላይ ነው ለኦክቶበር አው በእኛ ካልቸርም ትንሽ እቺ እንትንችና እንደዛ ማርክት ጀምራለ ግዴታ ነው ይሄ ነው አንዱ አጀስትመንት ቀድም ያልኩ ካላንደር ጊዜ ፕላን ማረግ ታስኮች ማያዝ መቼ ምን አለ አሁን ኢቨንት ተዘጋጅ እንደዛ ነው የምታስበው ኦኬ ለምን ወደ ኋላ ነው የምትሰራው መጀመሪያ ቀኑን ትይዝና ወደ ኋላ ነው የምትሰራው ስለዚህ ያኔ በዛ ሰዓት ረፍት ልጣት ስለዚህ ካላንደርን ብሎክ አድርገ ነው የምትጀምረው እና ይሄ አሪፍ አጀስትመንት ነው ብዬ ነው የማስበው እስከምን ያህል ድረስ ይላል ፕላንህን ላይክ what's the furthest point 6 ወር ነው አንድ አመት ነው ፕላኑ አይ ቲንክ አሁን 6 ወር ያ 6 ወር ኦኬ 6 ወር በቃ ግድ ነው እሺ አጭር ይመስላል 180 ቀን ግን አይደለም በጣም ፈጣን ነው
ስራ ላይ ሆነማ ባንዴ ነው የሚደርሰው ባንዴ ነው የሚደርሰው ያ ስለዚህ so i think you only else kawran ስለ ስራ maybe አሁን discount ድረስ የሰሙ ሰዎች እኔ እንዴት ነው እንደዛ መስራት የምችለው ብሎ ሊያስቡ ይችላሉ ምን ተነግራቸዋል ለነሱ ከዛ በኋላ ወደ ሌላኛው ደግሞ ወደ ሆቢክ ደግሞ መጣል እሺ እኔ ሁለት ነገር ላነሳ የምችል ይመስለኛል አንደኛው ቀድም ብያለሁ ሰልፍ ዲሲፕሊን በቃ ራስን መግዛትና ራስን ማዘጋጀት ማደራጀት ነው የሚባለው ነገር ማደራጀት በጣም ወሳኝ ነገር ነው አለመድንም ምክንያቱም አይ ቲንክ ይሄ ስቴት ኦፍ ማይንድም አለው አንደኛ ደግሞ እንዴት ነው ነገሮችን የምናየው ከሌሎች ካልቸሮች ጋር እንዴት ነው ራሳችን ፊት የምናደርገው ምክንያቱም ፍሪላንስ የግል ስራ መስራት ኮሚትመንት ያስፈልጋል ንግድም በለው የሙያም ስራ በለው ነገሮችን ሽክፍ አድርገህ በደንብ ፕላን አድርገህ መስራት እና ራስን በዛው ስትሬን ማድረግ አንድ መሰረታዊ ነገር ነው ሁለተኛ ነገር ደግሞ ሁሌ ከኮምፎርት ዞን መውጣት ከነዚህ ሁለቱ መጨረሻ የኔ እንትኖች ናቸው ብዙ ቀት የለኝም ግን ከለመድከው ነገር መውጣት ዳግም እንዳለው ነው ከለመድከው ስራ ምን ስቴብል የሆነ ጆብ ምናምን ብለህ የምታስበው ነገር ሊሆን ይችላል ግን what's your challenge next okay yeah እሱን አስበህ ነው ግን አንተ ከዛ ወደዛ ሄድከው ማለት ነው ወይስ አዎ እኔ አድቬንቸሩ ነው በቃ እኔ አሁን ይሄ ነው እስቲ የምችለውን ነገር ወጥቼ ልሞክረው እሺ ሌላ ጠያቄ እንዲውል ጠይቀህ ተያዘ ከመጀመሪያ ላይ ነበረ ስራ especially ከJZ አይነት ድርጅቶች ጋር መስራት የብዙ ሰው ህልም ነው እና እንዳልከው ያንን አቋርጠህ ወደ ራስ ፍሪላንሲንግ ስትመጣ ይሄ ሰውዬ ምን ሆኖ ነው ወደ ሰልፍ ኢምፕሎይድ ስትሆን እንደዛ ተብላል ፋይናንሻሊ ግን አሁን ስታዩ ጠቅሞሃል ወይስ ያኛው ይሻል ነበር ግን ኢንስፓይር ኦፍ ኢት አይ ሲል ፕሪፈር ዲስ ዋን ነው የምትለው ዛት ቢኮዝ ኦፍ ዛት አድቬንቸር አይ ሱ ፕላስ ነው ግን የፍሌክሲቢሊቲው ምን ይሰጣል ሌሎች ስራዎችንም እንድትሰራ ያደርጋል ስለዚህ ፋይናንሻሊ ተሻለ ነገር ታገኛለህ አይ ሲ ይሄ ኦብቪየስሊ ነው ምክንያቱም ትሬድ ኦፍ አድርገን የምትመጣው እዛ ጋ ከሚመች የቢሮ ዲስክና ምናምን ወጣ ሬጉላር ብትሰራም ባትሰራም ወይንም ዲፔንዲንግ ኦን ዩር ፐርፎርማንስ የምታገኘውን ታገኛለህ ስትወጣ ግን የምትፈልገውን መስራት አለ በአንደኛ ሁለተኛ ነገር ደግሞ ብዙ ነገር ከታረጋለህ ለምን ስፔንዲንግ ኢንም ላይ ማሰብ ትጀምራለህ ነው ጊዜ ላይ ብቻ አይደለም አውትፑትንም ታያለህ እዛ ላይ ደግሞ ምታገኛትን አይሄ ፕሮግራም አርጌ ነው አንደኛው ደግሞ ይሄ ነው ፋይናንሻል ኢንጂነሪንግ ይሉታል ግን ኢንጂነሪንግ አይደለም ደምረ ሂሳብን ወጪን አስበህ ነው የምትኖረው ስለዚህ አንዱ ሌላው ትምህርት ምንድነው ከፋይናንስ ጋርም ወደ ራስ ትመጣለህ ኦኬ ስለዚህ እሱ ለኔ እንደ ፕላስ ነው አንያም ኖት ፋይናንሻል ኤክስፐርት ግን ስንት ማውጣት እንዳለበት ምናምን ታስባለህ ምክንያቱም የምትሰራው ስራ የተገደበ ነው ያ እጅ ላይ ባለ ስራ ነው የምታገኘው ከዛ ውጪ የለም ፔመንት በማይልስቶን ነው የሚመጣው የሚመጣው ስለዚህ ወይንም በሰጠው ሀበር ነው ወይንም በሰጠው ቀን ነው የሚመጣው ስለዚህ እዛ ላይ ትኩረት በደንብ ታረጋለህ ከስራ በተጨማሪ ነው ራስህ ፋይናንስ ትሆናለህ ራስህ አድሚኒስትሬሽን ትሆናለህ ከዛ ኤችአርም ነህ ምናምን ኤችአር ትሆናለህ አድሚኒስትሬቲቭ አሲስታንት ትሆናለህ ስለዚህ ተጨማሪው እሱ ነው አይ ቲንክ አንድ ነገር ካንተ ተማርኩ ብዬ ማስቦ ነገር እኔ directly mean directly ቢሆን አይ ቲንክ የውሳኔ ሰው መሆን የሆነ ነገር ወሰነ በራስ መንቀሳቀስ ብቻ የሆነ ገብቷል የሆነ ግሩፕ ውስጥ ስትሆን ለብቻም ስትሆን የሆነ ነገር ፕላን ስታደርግ ወሰነ በቃ ምንም ነገር ቢመጣ ምንም አላረግም ተነስቼ ሄዳለሁ ወንድዚህ ያረጋለሁ አቋም ያው ያቋም ሰው መሆንን ካንተ ነው በደንብ ያዩት ቲንክ እንዴ ሁሌ ትላለህ እዚህ ላል ባለፈው ባይክ ያረጋል ግማሹ ታች ወረደ ግማሹ እንትሮ ማንንም ይርስን ተፋ ገለቢ ኬዮቲክ ዲፍ ኑ ለኪር ካንደሶ ኦኬ ይላል ዳትስ አይ ቲንክ ሁሉም ግሩፕ ላይ ያለ ኢሹ ነው ያው ዳይናሚክ ሁሉ ይለያያል ስለዚህ የሆነ ሳይሎ ነገር ያስፈልጋል እንደ ጋሪም ባይሆን አዎ ሌላ ነው አንዱ ፍሪላንስ ስትሆን ጋይድ ለማድረግ ራስህን ቁራጥ መሆን አለበት ነው ዲሲዥን ሜከር መሆን አለበት ወስ ነው ብለክ ያንን ማሰብ አለበት ሁሉ ጊዜ ደግሞ አካተ ነው ደግሞ ማሰብ አለበት ብዙ ስጡ ራስን ብቻ አይደለም አሁን ብሩክ ጥሎም ቢሄድ ብለክ ማሰብ አለበት ቀጥሎ ያለው ስትራቴጂ ምንድነው እና ቆራጥ መሆን ጥሩ ነው ያው ሞከር ያ ላይ ፍሪላንስ ማድረግ የሚያስቡ ሰዎች ካሉ ያንንም ኮንሲደር እንዲያደርጉት ነው የውሳኔ ሰው ካልሆን ከባድ ነው የሚሆነው ስራ ሊኖርብ ይችላል የሆነ ግሩፕ ኢንቮልቭመንት ሊኖርብ ይችላል ጓደኝነት አለ ቤተሰብ አለና ዝም ብለ
ሐሳብም ይለዋወጥ ከሆነ እንደ እንደ ሁኔታው አው እንደ ሁኔታው ይለዋወጥ ከሆነ ከባድ ነው የሚሆነው። ያ የሆነ ሰሞን ላይ እንደውም እኔ ላይክ ሪአክት እና አስፌልት ነበር ከዛ አስትሮ መጥቶ ነበር እናም የአስትሮ ስሮች ሳይሆን አስትሮ ማር ጀምራል ከዛ የሆነ ግሪድ ሶሊዲቲ ምናምን ሳይወደሱ ዳሶሪሱን ማራለው ነው ብቻ ለክ የሆነ ሰዓት ላይ ወይ አይ ሪላይዝድ ላይክ ዩ ሃቭ ቱ ፎከስ ኤንድ አንድ ነገር ላይ ነው ዲሳይድ ማድረግ ያለብህ. So I think that's very useful freelancer lamo. Plus balance mallo gen aral. Of course. Yihone yal entun mawok allebin. Arle like malet decisive mohon allebin. Be a risk taker mohon allebin. Compromise marek michal allebin. Exactly. Buzu mitto neger alle. Compromise in a sense ay andandi demo yannenum sayrachirim demo ndet naw lemsali nezi negoroch masculine traitsoch nacho bilen kasabin. Feminine traitsochum demo yasfelugun. ቢያስባሉኒ ያ ሪጂድ ሞን ይለበ ማለት ፍሌክሲቢሊቲ ጥሩ ነገር ነው ግን ያው ፍሌክሲቢሊቲስ ከምን ድረስ ነው የሚለውን ማወቅ አለብን። ዳስ ደ ባላንስ ብዙዎቻችን እንትን ምንለው በሱ ነው ወይ በአንዱ በጣም እንሄዳለን ግን ሁለቱንም እኩል ማስኬድ ግን ትንሽ ቻሌንጅንግ ነው። በፕራክቲስ ይመጣ ነገር ይመስላል። ኮንሲስተንሲም ሆነ ኮንሲስተንትም ሆነ አለብክ ዳግም እንዳለ ሁሉ ነገር ላይ የምትረክት ከሆነ አይ ቲንክ ዩ ሉዝ ፎከስ። ኤግዛክትሊ ግን ደግሞ አሁን ላይ ያለውን ደግሞ ማወቅ አለብህ ደግሞ አዎ ትሬንዱን ማወቅ አለብህ። አሁን በሱ በሰጠ ኤግዛምፕል ላይ ለምሳሌ ሪአክትን እንትን ብሎ ከዛ በኋላ በቃ በሪአክት መቅረት የለበትም። ትክክል ገባ እሷንም ነገር ቀጣይ ደግሞ የምትመጣውንም ደግሞ ማወቅ አለብህ። ግን ደግሞ ሁሉም ነገር ሲመጣ ደግሞ ሁሉም ላይ ሰፍ ማለትም ደግሞ ይለበት እሷን ባላንስ ማድረግ ያው ትንሽ መማር ያስፈልጋል መልመድ ይፈልጋል። እሺ እንዴ ጀመርከው ባይኪንግ? ላይ መጀመሪያ በቃ ባይክ ይገዛው ምንድነው የሰሙን አላቆ ማላሳሱ ያን ፓሽኔት አልነበርኩም ማለት ነው። አይ ፓሽኔት ነበርኩኝ ስለ ባይክ አልነበረም ፓሽኔት የነበርኩት አሁን ፓይ ወደ ፓሽን ተቀየረ እንጂ ያኔ እንዳልኩ ከቤት ውጪ መሆን ደሞ ወይ በእንግሊዘኛ አውትዶር ይመቸኛል እና ከፈረንጅ ጋር ይዋልከ ነው የሚሉ ሰዎች አሉ። እንዴ እኔ ፈረንጅ ነኝ አላስቆኝም የኔ አስጎኝ ድርጅት አለ። አይ ቲንክ እድሉም ነበረኝ ሁለተኛ አጋጣሚም ነበረኝ አድቦዝ ኦፖርቹኒቲ ለቻል። ስለዚህ ያንን ማየት ጀመርኩ ድሮ ከልጅነት ከስራ ከጨርም ከጀመርኩ ጊዜ ጀምሮ ብዙ ቦታዎችን እየጃለሁ እና ፕሪቪሌጅም ነበረኝ በስራ ምክንያት ያልሄድኩበት ብዙ ኢትዮጵያ ውስጥ ብዙ ቦታ አለ እየጃለሁ በጣም ብዙ ቦታ ራንደም ሀገር ስጠራ ይሄዳል ስትለው ይላል። እና ከስራ ጋርም ከስራ ውጪም አካባቢ ማየት የሆነ ቦታ መሄድ ያንን ቦታ ማየት ኤክስፕሎር ማድረግ በጣም ደስ ይለኝ ነበር። ያኔ በግር ነበር ሃይኪንግ ነው የዛሬ ስንት አመት አራት አመት አምስት አመት በፊት ሳይክል ሳልነካ ማለት ነው። ሳይክል የለመድኩት ያው በልጅነቴ ነው። አዎ ኦኬ ሳይክል ከልጅነቴ ተጀመረ ከትምህርት ቤት ከፒያሳ ምናምን አለ አይደል በስትኒ ሳንቲም ሰፈሩ ስምት ነዳ ምናምን ደዛ ነው የተጀመረ በዙር የፒያሳ ልጅ ነው። ፒያሳ ነው ራኔ ተማርኩትና ያኔ አሁን አድዋ ሙዚየም የተሰራበት ቦታ ክፍት ነበር ልጅ ኳስ ይጫወታል። አዎ ኳስ ይጫወት ነበር ሳይክል ነዳ ነበር እድሜን እንዳጠይቀኝ አጥቆ ነበር እንዴ መጣጣካው የሚያቆም ታጥሮ ነው የሚያቆምና ታጥሮ ሊያ ነበር ፎቶው ላይ ለምኩ እሱ ቦታ እንደዛ ክፍት ነው። አይ ካፌ ዘመነ ፎቶ በፊት ያሳ ነበር ግን የሆነ ካፌ ውስጥ ያ ቦታ ክፍት ያለ አንተ ጋር የለም ዴ ፎቶ አንይ ያኔ ካሜራ የለኝም ካሜራ የለኝም በፊልም ምናምን ይኖራል ይኖራል ዲቪናን ብለምናት ያ ቶ ስለዚህ ከዛ ነው ጀመርከው እንዴ? አዎ ሳይክል ያኔ ነበር ከዛ መሃል ላይ ያው ተረሳ ያው የድሮ የልጅነት ፋናል አይደል እንደዛ ምታረገው እንደዛ ነው። ከዛ ያው ሚንሱ ሲኖር ስራ ሲጀምር ከአዲስ አበባ መውጣት ሲጀምር ያው አዲስ አበባ ልጅ ነኝ የተማርኩትም ሃይ ስኩልም ኤሌመንተሪም አዲስ አበባ ዩኒቨርሲቲም አዲስ አበባ ነው የተማርኩት። እና መሄድ የጀመርኩት መቼ ነው ተማሪ ያለው ነው ኦኬ ገና ገንዘብ ሳይኖርን ስራ ሳንጀምር አገር ማይ የተጀመርኩት ያኔ ነው በምን ኦፖርቹኒቲ አይደል ጓደኞቼ ዩኒቨርሲቲ መሄድ ጀመርኩኝ አለማ ዋ እንዴ ያኔ ስንት ዩኒቨርሲቲ ነበርና ነው እኛ አረ ያኔ ነበር አሁን አለማ ያኔ አይቻለሁ ጅማ ዩኒቨርሲቲ ነው አይቻለሁ እነሱማ ጥንቶች አዎ እነሱ ሁለቱን አይቻለሁ ተማሪ ያለው ማለት ነው። አንተ ሃይ ስኩል ይያለን ያየው አይደል ዩኒቨርሲቲ ያለው ዩኒቨርሲቲ ያለው ጓደኞቼ ጋር ኦኬ ከዛ ደግሞ የፋሚሊ ግራጁዌሽን ምናምን ሲኖር አረ ክፍለ ሀገር አልቀርም እሄዳለሁ አልቀሽም ቢሆን ምናምን ትለና ሀገር ለማየት ነው ሀገር ለማየት አንተ ነህ ግን ይከለክሉኝ ነበር እኮ ቤት
አስቸጋሪ ነበርክ? አይ የመሃል ልጅ ስለሆንኩ ታቃለ ትልቁ በቃ ትልቅ የቤቱ ትልቅ ነው ይዳል ይባላል ትንሹ ደግሞ ያው ትንሹ ተብሎ ይዳል መሃል ላይ ነው ቀራሎ ቤት ተብቃሉ እና ብዙ ኦፖርቹኒቲዎች ሚሻርግ ያለው ትራቨሊንግ ትወጣለ ከዚህ በኋላ ቲ በደም በደም ታለ ታዲያ አሁን እንዴ በባይክ ነው የሚሄደው በባይክ ነው የሚሄደው ገንሽ ዴቭ ግን እንደዛ አለበት ታላቅ ነበር ካንተ አኔ መጀመሪያ ልጅ ነኝ ሶ ግን ምንም አያገናኝም እነቱን ለማናገር አሁን ሳስበው ከዛ ጋር ይገናኝ ይሄ ውስጥ ፍላጎት ነው እናም የምትያው ነገር ነው እንጂ አውላት ነው ፕሪቪሌጅ ሊኖር ይችላል አለውም ግን ያ አይደለም ባላር ፍሪደም እናም ትምርት ቤት ይያለክ ያ ተፍተፍ ለማናምን ያኔ ኮስት ሼሪንግ ይሰጣናልኛ ስንት ነበር ያኔ ኮስት ሼሪንግ ማቱ ሃይበር ምንም አላደገም ያየ በጣም አብታም ነበርችሁ እናንተ እንዴ የመግዛት አቅም እንዴ በዛብር በጣም ብዙ ነው በዛ ጊዜ ማለት እኛ ስንማል 450 አቅም ነው ግን ጥሩ ሳንቲም ነበር ይያስብ ነበር yes 450 ነበር ብቻ እኛ 450 አሁን ጨምሯል አላቅም አሁን አልጨመረም እሱ እስኪ ንገሩን ከጨመረ እና ሶ ብሩ ላይ ሲጥመጡ በቃ ሲዳን በዛ ብር ምናም ነው ሜድ ይጀምርከው ማለት ነው በዛም ያው ከቤተሰብም ይሰጣል ያው የትምርት ቤት ይሰጣል ትንሽ ደሞ ከሞካታ ብር ስትሄድ አሰው ብዙ አቅም ነበረው አዎ ገንዘቡ አቅም ነበረው ትንሽ ደሞ ከሞካከርክ ጥሩ ጤት ከመጣ ቤተሰብም ይለቅላል ያው ቀለም ይነበርሽ አይደለሁም ግን ሞክር ነበር ሞክር እሺ ከዛ ሃይኪንግ ጀመርክ አግኝ ጀመርክ ዋኪንግ ከዛ ላይክ ኦ ባይክ ባርግ ሻላልክ ደበሩ ወክ የሚያደርጉ ሰዎች ሙላልን ከሃይኪንግ እና ሄዶ ቪዚት ከማድረግ እስከ ባይክ እንዴት ነው ኦቪስ ኪውን ድረሳለሁን ግን ተታገዘኛል የተራራውን ያክል አዛጥራለ አይ ምንድነው አሁን ለምሳሌ ጭንቅላቴ ውስጥ ያሉ ቦታዎች አሉ እስካሁን ለምሳሌ ራስ ዳሽን ባሌና ይቻለው ሃይክ አርገ አዎ ኦኬ መሃል ሜዳ አለ 3800 ነው ስራሱ መሃል ሜዳ ወደዚህ ወደ ሰሜሽዋ እነሱን ሄጃለሁ ሌሎቹን በግርም ባይሆንም ውስጥ ገብተን በደም ናዋሽ ፓርክን ንዘነዘነ አይቻለሁ ጨበራ ጭጭራን አይቻለሁ ያን ቤቢ ፌመስ ሳይሆን አሁን እና ከዛ ስሩ ታይም በግር ረጅም ትሄዳለህ ግን ብዙ ጊዜ ፈጅብሃል እና አንኮበርን ምን አነቻ 28 30 ኪሎ ሜትር አይክ ጓዝ ነበር እና ገዛ ኦኬ ያው ቀድም እንዳላችሁት ከፈረንጅ ጋር መስራት ምናምን የምትለው ነገር አለ አይደል የሆነ ውጪን ምናምን ስታይ ኦኬ ለምን ሳይክል አልሞክርም ሳይክል ስጀምር በሳይክል ብዙ ማየት ይችላልው በዛ ላይ ደግሞ ሩቅ ይሄዳልው በዛ ነው የታሰበው ሳይክል ግን መጀመሪያ ሐሳቡ የነበረው እስቲ መጀመሪያ ልውደደው በሚል የሆነች ደከም ባለች ስማ በጠፋችብኝ ግን ቆንጆ የሳይክል ሸጥቃት ፈሳለች ቃል እየሳቀብኝ ነው እና እንደዛ ነው የጀመርኩት ግን ሌላኛው በጣም የጠቀመኝ ነገር ምንድነው ፍሪደም እኔ በቃ ብዙ ማስበው ምናምን ማዳመጥ የጀመርኩት ራሴን አሁንም ለዚህ ረጅም ጉዞ ብዙ ነገራቸዋለሁ ስለዚህ ስድጓል ከስልክ ያረቀኛል በቃ አስባለሁ ምን ያን ደሞ እንትን ማለት አይደለም መንገድ ስተ ምናምን ድትወርቅ አይደለም አንድ ጥሩ አይደለም ይባላል ስፔሻል ቁልቁለት ላይ ስትወርቅ እና ለዛም ተቀምበታለሁ እንደ ሜዲቴሽን ዲቴሉን ባላቀም ሜዲቴሽንን ግን ትንፋሽን አዳምጣለሁ እና ብዙ ከዛ በቃ ኮንቲኒውስሊ ቢሮ የሚመላለሰው በሱ ነው በተቻለ መጠን ከሳይክሊንግ ጋር ብዙ ጊዜ አሳልፋለሁ ከዛ አንድ ጓደኛ ነበረችኝ ከሷ ጋር ጀመርን ሳይክል ማረክ ከዛ አንድ ብሩክ የሚባል ደሞ ሌላ ብሩክ ሶስት ብሩክ ተስፋዬ ብሩክ ተስፋዬ ከሱ ጋር ሳይክል ማረግ ጀመርን ያ ማለት ቢጊኒንግ ኦፍ 2018 ኢንድ ኦፍ 2017 ነው እንግዲህ ስለ ግሩፕ ሳይክል ማረግ ጀመርን ዛኔ ፍሪላንሰር ነበር ከኔ አራ አልነበረ 2000 ከኮቪድ በኋላ ነው ከኮቪድ በኋላ ነው ተከለከለ 18 ሲጀምር ነው እሱ ባይኪንግ ላይ ሁለት ተነበራችሁ ስትጀምሩ ዋው አሁን ብዙ አሁን አርሚ አባት መስራቾቹ እናንተ ናችሁ ማለት ነው ያው ለመለስና ቀደም በሃይክ አድርግ ያለው ብለኝ ነበር እና 30 ምናምን ኪሎ ሜትር ብዙ ነው በእግር ለመጓዝና ረጅም የፈጀብ ምን ያህል ቀን ነው የምትጓዘው አፈዴ 30 አሁን ለምሳሌ ያን ስታረክ ሁለት ቀን ሶስት ቀን ነው ይፈጅብህ ለምን ቦታም ታያለህ ዛካ ያደርክ ነው
I don't know. يا رانو موتو يا متى كان يجرون تمبرون تشامكو نبرا أي بقى قبل ما شكا كمال فلكم زنبي يهلكم على قماش ليس درس بقى يلهم قماش موت أصلا فقلت تشيني وتوت مالت بقرق كوي كبدال لنبينو بايك متارك بايك كبار نو بتقام كبار ندارو جابا ونو جاون دالكو دفراتي فلقا قرط أني ناتي هسفلقا وان منو نقر بناسا وين بقى الله لايمتا سلازي جيزي ما ستحلب نعم باندي بتلانت جمران زارين دزيالونو جيزيوس دوبنان كجيزي بوالاغن سونت ميلمدال ايمروو ميلمدال يزغجيت هنيتام يقيران دي نو اديسون انت غاجوين سيادرك دو يو سلو داون ذا بيس او اس يادرن توتالاج زكبر طياكين ادي نملسل لمن قالا باي ملسل قالا باي ملسل سلو داون ايرغو يكي بافا قالا ما يدبت مكنياتوچ ما اكلاندو اي علم دوال اندومك ያ ብዙ ጊዜ ምን መሰል አፕንም ያው ከኋላ ሆነ እኔ ስገባ እነሱ ጋር ጆይን ሳደርግ ማንንም አልጠብቀኝም አንድ ሰው ብቻ ነበር የጠብቀኝ እሱ ሊጠብቀኝ ብሎ ሳይሆን እሱ ዶላ ስለሚቀርብ እና አይ ቲንክ ዩ ሃቭ ቱ ኪፕ አፕ ከዛ ተለምዳለህ አንተ ወደ ሳይሆን በግድ ግን እዛ ጋር ተስፋ ቆርጣ ከተመለስክ ነው ችግሩ ተመለስክ ያው It's not for you. ትምርት ነው የውት ትምርት ነው ማለት ኪፕ አፕ ማድረግ አለብህ ላይፍም በህይወታችን ውስጥ እንደዛ ማንም አይጠብቅም ማንም አይጠብቅም ማንም ቆሞ አይጠብቅም ማ ሃያቻም ያለበት ግሩፕ ውስጥ አንተ ደዋላ ቀረተ ብሎ አስቦ ሙሉ ግሩፕ ይራል ስለዚህ ግን the good thing is የሆነ የሆነ ቦታ ላይ የቆም ብሬክ አለ ስቶፕ አለ እዛ ከቻፓ እዛ ጋር ካቻፕ ታረጋለህ ግን አንተ ምንም አታርፍ ለብሬኩ ለስደርስ አይ ሰዓት ታጥራለህ ወይ ስደርስ በቃ እንዴ እንዴ ይባልና ምክንያቱም ብዙ ቆመዋላ አቆ ስለዚህ አሁን እኔም አሁን ፊልም በደ ኦኬ እዛ ከደረስኩ በኋላ ልክ ሲመጡ by that time በቃ ደም ይቀዝቅዟል ምናምን ስለዚህ ልክ ሲመጡ በቃ እንዴ እንዴ ይባላል ኦይ ስለፈበትም ጊዜ አለ አው እኔ ማ በደንብ ገፍቻለሁ ስፔሻሊ ቦታኒካልም ስማ በጣም ያስጠላ መንገድ እሱ ኢትዮጵያ ሳራራይ በዛታል አይደል እድለኞች ነን ደሞ በዛም መልኩ ደስ አንድ አንድ መጥፎም ካየኸው እንደ ከባድ ነገርም ልታየው ይችላል ለጥሩ ነገርም ተጨማ እኔ እንደውም ኢትዮጵያ ለሳይክል ለማውንቴን ሳይክል የተፈጠረች ሀገር ነች ለባም ከማውንቴን ጋር የተያዘ ነገር በሙሉ ግን ኢትዮጵያ ውስጥ ሁሉ ነገር አለ ደና ኪልን የማይቻሉ ረስተሽን የማይቻሉ እንስሶቹንም ጫክና ለሁሉ ነገር አለን ግን ለሳይክል ደግሞ አደገኛ ሀገር ነች አደገኛ ሲባል አሁን አደገኛ ነው ሲባል አሪፍ ነው አይደል አረ ሳይክል ኢትዮጵያስ ዴንጀረስ ነው አዎ በጣም አደገኛ ሀገር ነው ምስክር አለ እሱ ራስ ላይ የምትፈጥረው ሞደቁ ምናምን አይደለም እሱ አድቬንቸር ነው ፓርት ኦፍ ዘ ጌም ነው እሱ ሞደቁ አይደለም አሽካው እሱ ሞደቁ አይደለም እሱ ሳይሆን ሳይክል ስትነዳ ካልቸሩ የለም አንደኛ ባህሉ ስለሌለ እኔ ደግሞ ይሄ ድንጋይ ሞርወር እንጨት ሞርወር ሳይክል የሚነዳለ ከየት እንደመጣ ማላቀው ባህል ብዙ ሰዎች ያለቅሳሉ እኛም ላይ ደርሶብናል ብዙ ጊዜ ኢቭን ዩቲዩብም ይሰራውን አላያ በጣም በድንጋይ ወረወር ብዬ ነበር አረ ምንድነው ሐሳቡ ዳቀ ድንጋይ ወረወር ባህል
It's fun. ለየፋን ለሚባቸው ነው መሰለኝ. Exciting ነው. ወይ ድንገ መርወር ካልቻሉ ኢኳላ የሮጡ ይከተሉሃል ወይ ሳይክል ሊይዙብ ይሞክራሉ. እየሄድከው እንደዛ ነው. አዎ. በቃ ቲኔጆች. ቲኔጆችም እና ግን በጀመሆናችሁ እናንተ አይ ዶንኬ ምንም አይመስላችሁ? ለነገሩ ልብስም አንድ አይነት ነው የሚመስለው. የሆነ እንትኖች ነው የምትመስላችሁ እኮ. አዎ አይ ለየት ብላችሁ ትወጣላችሁ ያስ እኔ በደንብ አይ ጥያቄ ኖርማል ሳይክል እንደሚነዳ ሰው ሳይሆን እዛ ጋር እንደ ስፖርተኛ በቃ እንትን ይያላችሁ ነው ሳይክላችሁ ለየት ይላል ልብሳችሁም ደሞ የሳይክልኛ ነው ወላምን እና በቃ እነዚህ ደሞ ኬት ነው የመጡት አይነት ነገር ነው ፈረንጅ ቻይና አይ ይሄንን ነገር በደንብ ከቀየር አለበት ከመከተማችሁ ወይስ ከከተማችሁ ከተማው ውስጥም ሰው አለበት አከባቢ ላይ ልጆች ካሉ ቀድመ መሮጥ አለበት ዳገት ይሁን እንደ ወይ ባይክ ውሻ ሳይ ምናምን ነው ትዝም ይለኝ ውሻ ባካ ኮላ ይደ አኔ ብዙ ሰው አፕሮች አርጎኛል አሁን በዚህ በግሩፕ ምናምን በተለይ ከአገር አቋራጭ የሚነደዋሉ ያ ከካይሮ ተነስተው ኬፕ ታውን ወይም ከኬፕ ታውን ተነስተው እንደዛ ዋው በቃ አጉር አቋራጭ ካይሮ ከካይሮ ተነስተው ኬፕ ታውን ማለት ከግብጽ ሳውዝ አፍሪካ ነው ለማ አጉር እኮ ነው ያቋረጡ እና ይጽፉልኝ በቃ ብታዩ ፖስቶች ምናምን በቃ በጣም እኔ በቃ ፊል በጣም ማማዝ ነው አንድ ለምን እዛ ህይወቱ ስላለው ስለሚደርስብንም ኬት ነው የመጣው ለምን ነው ማናወራው ስለዚህ ጉዳይ ለምን ከቱሪስት ጋር አሶ ያለን ግንኙነት ብዙ ጊዜ አናወራበት ዲስከስ አናት ሁሉ ጊዜ ያው ልክ እንደ ሶሻል ሚዲያ ጥሩ ጥሩ ነገር ነው ምናወራውና ትንሽ እሱ ያሳዝነኛል በጣም ያሳዝነኛል ደሞ እንትንም አይደለም ፕሌዘንትም አይደለም ይሄ ላይፍ ትሬኒንግ ነው ሰው እንጨት ቢከትብ በጣም ቁልቁለት እየወረከ ሆነ ተተሰበራለ በጣም ከባድ አደጋ ነው ይደርስብኝ ይችላል ሄልሜት ጭንቅላት ምናልባት ያድን ይችላል ግን ሰውነት ላይ ከባድ አደጋ ነው የሚደርስብህ በድንጋይ መመታት መሰበር አለ መውለቅ አለ እና ቫይታል የሆነ ቦታዎች ላይ ሊመቱ ይችላሉ አደጋ የደረሰበት ሰው አለ እንደዚህ እስካሁን የተመታን ተመተና ቃል በደንብ ግን እንዳልከው ዋቃ ለበረች ኮካስቲሉ ኮካስቲሉ አለበት እና ስትሪን ካና በእምነትንም እንትኑን ሰብረውበታል ራጁን ሳይክሉን እንትን እንጨት ወርውሮ ሰብረውበታል ባክል ያልወደቀን ብሬክ አረገ ግን ቀላል አይደለም አዎ ቀላል አይደለም እና ደግሞ እንደዚህ ሳይክል አሁን ይዘው የሚጓዙ ሰዎች ትራቨል የሚያደርጉ ወይ ነገርም የሚጎበኙ ሳይክላቸው ራሱ ከባድ ነው ዱባናቸው ደስታቸው ካምፒንግ ነው ባይክ ፓኪንግ ነው ስለዚህ ሁሉ ነገር ዛ ላይ ነው ያለው ያ ሳይክላቸው ራሱ ዳሜጅ ቢሆን እነሱ ለከሚደርሰው በላይ ደግሞ አስብ የሚፈጥረው ነገርና ሁለተኛ ደግሞ የሀገራችን ሲሚጅ የኔ ያሳዝነኛል የሚያሳዝነው አሁን ደግሞ ምንም ታካል አሁን ያልከው ነገር የሚያዳምጠው ሰው አልክ አይደለም ይላል ግን አክቹሊ መስማት ያለበት ሰው ይሄንን መልክ ታገኘው ምናልባት ይሄን የሚሰሙ ሰዎች ለዛ አካባቢ ቅርብ ከሆኑ ዲዳርዳር ላይ የሚኖሩ ከሆኑ ከከተማው ውጪ ምናምን ለዛ አካባቢ ላለ ሰው መናገር አይ ቲንክ ዩኒቨርሲቲ የገባ ሰው ይኖራል ከዛ ሰፈር ቢያስባል ኦሪዮን ቦታ ላይ ያለ ሰው ስለዚህ እነሱን እንትማ አንዴ ደፍተዲ ወራንተ የሚመጣውን ኢንካም ነው የምትቀነሰው ገባ አዎ እንደዛ አይተማ ከዛ አካባቢ ላይ በቃ ነው ዴቨሎፕ ወይ ዲት አስ ማች አስ ፖሲብል ምንም ቢሆን ውሃ ልገዛ ይችላል አንዴ ከነሱ ቢያንስ አረ ቀርጸህ ራሱ ያንን ፕሮሞት ማድረግ በጣም ኤክስፒሪየንስ በጣም ሲምለስ ከሆነና ጥሩ ከሆነኮ ለሌላም ሰው መጥቶ ያንን ማድረግ ይፈልጋል ቆይ ግን ወርዳ እናንተ አቁማችሁ ምናምን ያማል ወይ ምናምን ያ ሰው ሀገር ወይ ነው ዝርያ ይላል ውብ ነው አረ አይ ስለዛስበ ብዙ ማለት ያስበ ሳይክል እንት መንገር ነው ይርከው 100 ኪሎ ሜትር ላይ ነርተ አዲስ አበባ ወጣል ከአዲስ አበባ ዙሪያ ደግሞ ብዙ ነገሮች አሉ አይ እነዚህ ኮሌጆች ናቸው ድንጋይ የሚወራወሩ ምናምን አይ ባለፈው ምን ሀፕን እንዳረገ እንዴት ፈርተን እንደተመለሰል እንገረ ላይ ወደ እንትን እየወጣ ነበር ወደ ድሮት ይያሉ ግድብ ለገዳዲ እና ሮብሮ ማታ ማታ ነው ብዙ ጊዜ የሚነዳውና ስንሄድ ትንሽ ጨለም ለማለ ከዛ ከወጣን በኋላ ብዙ ሰዎች ተሰብስበው ባዶ ነው ቤት የለም ምን የለም ርሻን ያለው ወደዛ ምንም የለምና ቁጭ ብለዋል ወጣቶች እና ስንመለስ የሆነ ሙድ ይዘውብን ተተናኮሉን ሄድን አለፍናቸው ከዛ ግማሹ ተከፋፈልን እዛ ጋር እንመለስ ካመሸን እንትን እንባላለምና እና እየሄድን ድንጋይ መወርወር ጀመሩ እና ምን ታረጋለ አሁን 15 20 ይሆናሉ የፈለገ ብዙ ብንሆን ያካባቢው ሰው ከሆኑ እነሱ ምንም 50 50 የሚሆኑ ባሊዮነ ታይም ላይ ስለዚህ ወጣ ኮንፈረንስ ከመአደግ
This is the best strategy. Target for Namsu. Actually, Makina Lai Mukura Waraluko. Ah, no. Ah, you have a box. This is like the cat. And bike lane, like you, if you're like on a pedaling up a hill, chances are somebody's faster than you walking or running. That's possible. Makina Oston, and then we have. ብረት ዙሪያ እና በፍጥነት ሞርፍነት ነው ነው ማለት ነው በትመጣም ብዙ ያኛው ግን ለክ በጣም ዩ ኖ ትክክለኛ ሲሪየስ ነኝ ሲሪየስ እንትናለሁ ደሞ አው ደሞ እንትን ነው የሆነ ለፈን ምናምን አይደለም የሆነ ጊዜ አንዳንዴ ሳስበው እንደ እንትናለሁ ኢንቴንሽን አለው እንትን ብቻ አይደለም ጨዋታ ብቻ አይደለም ምክንያቱም የብሩኬ እድሜ እንትናቸውን ስታይ ራሱ እንደ ምን እየተፈጠረ ያለው ነው ማለት ነው ያቱ እንደ አብሮ አንጋስ ነው ለግሪ ለበጥ እንዴ አና ዲሚት ነው ስለዚህ እኛ በተቻለ መጠን ምንድነው እናረጋው አቮይድ ነው እናረጋው ኢንካውንተር ማናረጋም ያ በተቻለ መጠን ከዛ መራቅ ይሁን እንግዲህ ተሸክመን ቢሆን ሳይክል መሮጦ አላ አ ኢትስ ቬሪ ሳድ ኢትስ ሪሊ ሪሊ ሳድ በጣም የሚያሳዝነው አንድ እንትን ያልኩት ነገር ደግሞ ልንገረ እኔ የታዘብኩት ነገር ብዙ ጊዜ እንደዚህ አሁን ኢቭን እኛ ራሱ ባይክ እየነዳን ስናልፍ ምንም ፈረንጅ እንኳን ውስጣችን ባይኖ ፈረንጅ ፈረንጅ ይላሉ እና ዋው ትመስላላችሁ እኮ ይሆን እሱም ብላል መሰለኝ እሱ ድዛት ነው ያለው አይ እዚህ ለምን ተለ ለምንድን ነው የኛ ሀገር ሰው እንደዚህ ማድረግ የማይችለው ዩ ኖ ለምንድን ነው አይ ኖ የውጭ ሀገር ስፖርት ነው እኛ ያመጣ ነው አይደለም ግን እስቲ ሳይክል ከኛ በፊት ግን ብዙ ሰው አርጓል እንት ነው በቃ ላ ኖርማል ሳይክል ይዛ ዝም ብለ በቃ ላ ጥላጥ ሰፈር ውስጥ ላለ ምናምን እንደዛ ነው እንጂ እንዴ በእንትን አልታወቅም እንዴ ከስተ ላይክ ማውንቴን ባይኪንግ ጀመረ በግሩፕ በሳምንት ምናም ላይክ አይ ቲንክ ለዛ ነው እና ምንም ያው ጊዜ የሚፈጅ ነገር ነው ይመስለኝ ግን ያው ሞር ሰዎች ደሞ ያንን ፓሽናቸው ጋር ሲያደርጉት ሰውም የለመደው ሲድ አይ ቲንክ ሌሎች ባይኪንግ ግሩፖች አሉ አሁን የተፈጠሩ ነው ብዙ አለ ግን ስፖርቱ ነበር ድሮ አው ስፖርት ማ ነበር እንደውም ኢትዮጵያ ውስጥ ብዙ ነበር ሳይክል ነው አሁን እየቆየ ነው ያወቁት አው ንጅበት ሜዳሊያ ያሸነፉ ሰዎች አው ብዙ ነበር ባይከሮች አሉ ግን እኛ ጋር ብዙ ጊዜ እንደዚህ አይነት ስፖርት ካልቸሮች አይ ቲንክ እየጠፉ መጡ አው ሞተርንም ብትወስድ ሞተር እንኳን ይል አልችልም አላል ግን ድሮ ነበር አሁን የለም ስፖርቱ የመኪና እንደውም የመኪናም ነበር መኪናም ትንሽ የተነቃቃ ነው ያው ኤክስፔንሲቭ ሆቢ ናቸው አንደኛ ሳይክልም ነው እንደው ለአቨሬጅ ታስበው ብዙ ነገር ያስፈልጋል ከመሰረታዊ ከባስ ከሳይክል ጀምሮ እንደ ሩጫ ዛሬ ተነስተም ጀምሮ ነገር አይደለም ስለዚህ አንደኛ ሱኑ ሁለተኛ የትምርት ጉዳይ አዌርነስ ጉዳይ ነው ድሮ ሳይክል ብዙ ጊዜ የሚነዳ የነበረው ነው ዞርዞር በየሳይ አሁን እዚህ ፋርሞች ላይ አመታራ ወንጂ ባህር ዳር አዋሳ ሪላቲቭሊ ተለምዶ በጣም የተለመደ ነው አሁን ግን ባጃጅ መጣና ሰውር ከሪስክ ጋር ነው አሁንም ይያዝ ስለዚህ ምን ሆነ የግርግር ሆነ ስለዚህ ሳይክል ለመንዳት ኢንፍራስትራክቸሩ ምድገት የለውም የሳይክል ተብሎ የሚሰራው የሰውም እንትን ባራ በሳይክል ኬር ትገጫለ ነው ያ ስለዚህ ጣፋ እንጂ አሁን አሉ በጣም እኛ ማናቃቸው ምን ከተላቸው አሉ ግን የማውንቴን ባይኪንግ ስፖርት ግን ብዙ የለም እኛ እንደዛ ለሞን ስናስ ጀምሯት አደኛ አብዛኛው ሰው ያለው ሮድ ላይ ነው አስፋልት ላይ አዎ አስፋልት ላይ ነው ኦኬ አሶ ይለጋል መንዳት ያሳቃል በጣም እኔ ላይክ በጣም ትንሽ ጥንጥቀን ነው እዚህ ነጭ ማቆም እንደዚህ ና የመጀመሪያ ጊዜ ስነዳ በጣም ነው የሚያሳቀው ስለ ከጀርባ ምን እንደሚመጣ አጣቅም ደባር ደሞ ኢትዮጵያ ውስጥ ነው የሚገርመው ፓርት ከዛ ግን ስለምደው የሆነ ኖርማል ይሆን ይላል ወይ ወይ አንዳንድ መኪና በዛኝ ወለን እኮ ክፍት ነው ለምን በዛው እኮ አትይም ለምን ነው በዳር በኩል የምታልፈው አይ የለም ትምርቱ የለም አሁን እንዴት ነው መንገድ የጋራ ነው ይለም ኮሚ በቃ መንገድ የጋራ ነው አይደል ግን መንገድ ግን መሬ ያዘ ሰው ብቻ ነው ይመስለው የሱ ብቻ ነው ይመስለው እና ኢቭን ስትሻገር የሮጥክ ካላገኘም ሆነ ዘጫሉ ይላል ይጠጋ አሁን ይከባን ነው ባይክ የነዳ እና እንደውም እንደ ፕሮብሌም ነው የሚያው ግን ሳይክሊዝንት ሲያር በክላክስ ያረጋጉባል ኢንኮንቪኒየንስ ነው ስለዚህ መጀመሪያ ገና ሲጀምር ምን አይነት ደንቃራ መጣብን ነው የሚሉት ገብቷል አዎ እንጂ ምንም አንተም የመንገድ ተጠቃሚ እንደሆን ካያስቡልን ደሞ ማንንም አያስተምራቸው አዎ አዎ እና ደሞ አንድ ነገርምኝ ብዙዎቹ ያው የኢትዮጵያን ህይወት እናቀዋልና ከ አብሪንጋችን እናቀዋልና ልክ የሆነ መሪ ላይ ስትቀመጥ ትቀየራል ያስጮሃል እና አግሬሲቭ ትሆናለህ ሞገደኛ ትሆናለህ እንዳትሆን የተባለው ስለማር ማለት አዎ ታክሲዎች ከፊት ይገቡና እንዲገነዳ እንዲገብጡ አቁሙ ሳይወርዳል
እነሱ ማለ ህዝብ እኮ ነው የጫኑት አይ ምን አለ በዚህ ታክሲ ባስ ምናምን በጣም አንደርስታንዲንግ መሆን መቻል አለ ወፍ የተለየ ምታረጋግጥ ነው ለምን ስፒንግ አሶሶ ለእንደዚህ አይነት ኬዝ በቃ ነው ራሴ ነው አንዲቲቭ ማረገው እኔ ነኝ ማሞን የነበረበት አንተ አንተ ነህ በቃ ከፍተኛ ፍጥነት ካለው ወደ ታች ነው አረሚደው መኪና ከሆነ ለ ሳይክል ወይንም ሞተር ከዛ ደግሞ ቅድሚያ እየተሰጠ የሚሄደው እንደዛ ነው አይደል ትሬን እንትኑ ፓተር ነው ግን ስለዚህ እኔ ዘሪቨርስ ነው ማረገው ስለዚህ መኪና ካል መንገድ ላይ ስነዳ ሳብ ቱ ዩ ማን ጆሬ ላይ ምንም ጆሬ ሁሌ እንደዚህ ነው አዎ ሁለተኛው አክቲቭ ነኝ ሐሳብ ምናምን ውስጥ አልገባ ምክንያቱም ትንሽ ማኑቨር የምታረገው ነገር ብዙ ነገር ሊያስከፍል ይችላል አክሲደንቶችን ማጋጥሞ ነው ያቀል ያው ብሩኬም አንዱ ለት እና ስለዚህ እኔ ለነሱ ራሱ እኔ ነኝ መከታተለው ስለዚህ ይሄ መኪና አሁን ከፊል ለፊት እየተጠጋኝ ነው ይቆም ይሆን በየ ቀደም የማስበው እኔ ማቀዘቅዘው አቀዘቅዛለሁ ፍሬቻ ምልክት ያዘሩን የሚገቡት ክላክስ ያረጉባል አንዱ ባንዱ ላይ ደርቦ ይመጣል ሲያቋርጡ ቀድሚያ ምናም ይባል ነገር የለም ጨራሽ ሳይክል ይዛ ለመኪናም አይሰጡም እንኳን እርስ በርስ አዳባይ ውስጥ ገብቶ የሚሆነው እንታ አይደለም ግን አጋጥሞ አይቻላቅም ልምድ ልምድ ነው እሱ ነው አይ ያጋጠመን ነገርኝ እንዴ ማ መኪና ገጭቶኝ ያቃል ኧረ እባክህ አዎ ግን በእኔ ስተት አይደለም አንድ ጊዜ እንደዚህን ልጁ ምንድን ነው ያለው እናቱን ከሆስፒታል ይዞ እየመጣ ነው ኦኬ እና ስልኩ ላይ ነበርና ናጎን ብሷል ኳላ ገፋኝ ለክሊ ምንም ምን ያልተጎደው ምንም ነገር አልተጎደው ወደኩኝ ተነሳ ባይኩ ጎሞ ትንሽ እንትናለ እዛ በቃ ሳይክሉን አሰና ይሄ አድሚት በቃ ሶሪ አላየው ኮምፕሊትሊ አላየውም ነው ያለው ኮንሲደር አትደረግ እንደግረኛ ነው የሚያይኩ ስልክ እንደዚህ አላየውም ጭራሽ እንደግረኛ ወግ እንደግረኛ ቢቆጥሮ እኮ አይገጨውም ነበር ላስት ታይም ትዝኝ ስንት ብሩክ ሲነግረኝ የሆነ ቸርች ጋር ደርሶ ፊቱን አዙሮ እየተሳለመ ነው ማለት አስተሳለ ምን ይላል አሁን ይሄ ሰውዬ የሆነ ነገር ቢያረግ ማለት ፈጣሪው ሊያማርር ነው ዞሮ አንተን እየተሳለምኩኝ ያለው እዚህ ጋር ከተደረደ ካለው እኔ በጣም ሚሞራብል ኤክስፒሪየንስ እስካሁን ከነዳቸው ምንድነው ላንተ እኔ በጣም ፒክ አርግ ብትለኝ በጣም ይከብደኛል እኔ በቃ ተራራዎቹ በሙሉ ወለኔ በጣም እንትናቸው አለም የረር በጣም ወደዋለሁ ከአዲስ አበባ ዙሪያ የረር በጣም ቢዩቲፉል ታራ በጣም በጣም አይ ሚን ቆጣ በኋላ እኮ ያምራል ነገር ፓርት ኦፍ ዘ ጌም ነው እኮ ገብታል ሞረዱ ራስ ከባድ ነው ድንገዩ በጣም የሆነ የእንትን አይነት ድንገይ ነው አይደል የሸክላሚ ምንድነው ይሄ ፍላት ሆነ ከዛ የሚሰባበር አሩ ነው ድንገይ ላይምስቶን አይነት ነገር የምትወርድበትን መንገድ መምረጥ ነው አይ ታዲያ አይ ነው በግሪ ራሱ ያካርፍ ላይ ምናምን ስዞር ምናምን ብዙ ሰው ወድቋል ያ ብዙ ወድቋል ስፒድ ይገፋል አይ ወድቃል እነን ያዛርገም ምንም አልጋ ባልጋ የለም ምንም አልጋ ባልጋ የለም ከመውጣቱ ወረዱ ሊከብድ ይችላል እሱ ነገር አዎ ለምን ላይ ነው ያለው ላይ ደግሞ ፎከስ ይፈልጋል ስንወጣ ብዙ እንኳን አያስቸግርም ስትወርድ ግን ቀስ በሉ በጣም ምክንያቱም አደጋም ይፈጥራው ስትወርድ ምክንያቱም ስፒድን መቆጣጠር ካልቻልክ 3 4 ጊዜ ልትወርድ ዳይቭ ታረጋለህ አዎ ለስላይተስት እንትናነስ ነገሮች ይጥፋቅ ምን ነው ምንድነው ማስደገፊያ ጎን ባይኩን ወደ ጎን ማስደገፊያ ብረቷን አሁን ለቋት ልትጨምራለች ያን ያህል ግን ሲግኒፊካንት ነው ግን ግራም አንተ ግን ከሳይክል ጋር ብዙ መኖር ቤት ውስጥ አቅመዋል ብዙ ሳይክል እውቀቱ ባይ ዘ ዌይ ኬንያ እኮ ሊመጣ ነበረ በእና ተተወኝ ፓስፖርቱ እንትን ብሎ ነው እንጂ መንግስት በጣም አስቸጋሪ ሀገር ውስጥ ነው አይደለም ፓስፖርቴን ላሳድስ ሄድኩና ላይክ ኦልሞስት እኮ ወር ከመናምን አልፎታል ከጠሩ አረ በመኪና ልጅ ፋሳጋቸው በረ ላይ ኡ ገና አንተ አንድ ወር እኮ ነው አለፈ ምናምን ተመለሰ ሰራለ እዚህ እና በሞያሌ አትሞክርም ነበር ከኛ በስማ በሞያሌ ለልከው ነበር እዛ እዛ እኔ ወላገሱ በፍሪም ደርስባችሁ ነበር እኔ በባክ እናንተ እዛ ደርሳችሁ ገና ገስታችሁ እስቲ ከቃላ ብንጀምር how was እንዴት ሄድክ ወደ ናይሮቢ how did you find it ሳምንት ሲቀረው እንዲዳለኝ በቃ ሺብ ይሄድ እንዴ ያልኳችሁ እኮ አክቹሊ ሁለታችሁንም አዎ ከዛ ሱ ግን ፓስፖርት ነበረው የሎ ፊቨር ተከተበ how did you find it experience ውዴ ነበር ኬንያ ሜድ ዴክ ኤክስፔክት እንዳደረከው ነው ጥሩ ነው አይሆን አሪፍ ሪሴት ነው እና ለመጀመሪያም ጊዜ ሳደርገው ስለነበር ብቻ ጥሩ ነው የሆነ እንደ ሪሴት ነው ያየሁት ኦ ኦኬ ከሰራ አርቀ ምናምን ሳድ ኮምፕሊት ኢንቫይሮንመንት ራስን ግን በዛ ሴቲንግ አስበታ ቃለ አዎ አክቹሊ አዎ ዋው
በዛ ሴቲንግ ማለት ላይክ ሳይክል እንደዛ መንዳት ነው ሬዲዮ 500 ኪሎ ሜትር እኮ ደግሞ አለ 500 አለና ቋጥ ግማሽ ነው እሺ ግማሽ ነው ስንት ላይ ነው ደው 202 ዳም በሶስከ አዎ ያ ኬንያ እንትኑ አሁን ኢትዮጵያ ውስጥ አይ ቲንክ አዱ ለቀደ ሄዳል አለ ከነብሩከ አዎ የኢትዮጵያ ባይ ዘ ዌክ አብዳል በጣም ከኬንያ ለኒ አዎ አይ ዛ አይ ቲንክ እንትኑም ስላለ ነው እዛ የሆነ ቀጥ ያለ መንገድ ነው ኦኬ እንዴ አትፈራው ምናምን እንጂ ኤክሳይትመንቱ አይደለም እንዴ ቀለለ ኤክሳይቲንግ ሁለቱም ኤክሳይቲንግ ነው አይ ዶንት ኖ እዛ ሌላ ሀገር ሄደ መንዳቱ የሆነ ኤነርጂ የሚሰጥ ይመስለኛል ምንም ቢከብድ ራሱ ስትቀየር አዎ የሆነ ያኚ ፎከስ እሱ ብቻ ነው ለሳምንቱን ሙሉ እሱም ሊሆን ይችላል ያቀለለው ግን መንገዱ በጣም ይሻላል ረጅም ቢሆንም በጣም ቢያረክም ቀጠለ ኢትዮጵያ በጣም እንደዛ ነው ያ ኢትዮጵያ ውስጥ 500 ኪሎ ሜትር ለመንዳት ቀዳላችሁ ከባድ ለጊዜው የለም አይ ግን እናስባለን ነገሮች ይመቻቹና ወይ ወደ ሪፍት ቫልዩ ሜድ ነው ያ ወደ ሪፍት ቫልዩ ሜድ እሱ ይቀላል ያስባለሁ በሁለት በንት በስንጥቁማል ሜዳ ሜዳውን ከበሮ በሰው ይመጣል አኛ ደርተን እናሳያቸው መሰለ ይዳግም እንዴ መሰለ አነት ያንተን ኤክስፒሪንስ ንገረን ምንድነው እና አንተን አያሲን ካሳቡን ያመጣው ሶ እንዴት እንደመጣ ሀሳቡና ሀሳቡን የመጣ ነው ያው አንደኛ እንዳልኩ እነዚህ ሀገር አቋራጭ የሚሄዱ ሰዎች ኮንታክት ያደርጉኛልና ያ ዶያብል ነው የሚለውን አትሊስት የተወሰነ መጠኑ ይቻላል የሚለው ነገር ሀሳቡ መጣ ለምን ከካይሮ ተነስተው ኢትዮጵያ አቋርጦ ሳውዝ አፍሪካ እየሄዱ ሰዎች ካሉ እኛ ይሄን ያል በየሳምንቱ ሳይክል እናረከው ከሆነ የሰውነ ዝግጅቱ አለ አይ ቲንክ አው ባዲ ኢዝ ኦኬ ያ ለምን አንሞክረው ማ ለምን አንሞክረው የሚለው አሳብና እንዳጋጣሚ ለስራ ይሄድ ነበር እዛ ስለዚህ ዘ ዊ ስታርት ኩኪንግ ቱ ጎ ዴር ላይክ ካራት ካምስቶር በፊት ለምን አንሄድምና እንዳልኩ የሆነ አዲስ ነገር መሞከር ደስ ይላል ደሞ ሌላ ሀገር ደሞ ሲሉ ቃል እንዳለው በቃ የሆነ ዋው ሰማ ሄደን ከዛ ሰዎችን አፕሮች ማድረግ ጀመርኩኝ እንዳጋጣሚ ከዛ በፊት ኬንያጂ ስለነበረ ሳይክል በርኩ በቦታ ሳይክል ሳላረግ ለመምጣት ጥረት አደርጋለሁ ባይክን ይዘነው ተንቀሳቀሰው ረጅም ጊዜ ሆኖ ይስ በተለይ ኢትዮጵያ ውስጥ ሆኖ ሌላ ቦታ ግን ሳይክል ማግኘት ቀላል እንዳልኩ እንዴ ያዘው እዚህ ጋር ምን ተዛለኝ የወር ጊዜ እንትን ሄዶ ነርቷል የት ነው እዛ ወደ አማራ ክልል አማራነቱ ግዜ አዎ ባህር ዳር እንት ምናምን ዛ ዞር ያለው ዛ ነጥቻለሁ ኦልሞስት ወደ 200 ምናምን ኪሎ ሜትር 300 ኪሎ ሜትር ነጥቻለሁ ሶ ጁላይ ላይ ሐምሌ ነሐሴ አካባቢ ላይ ፈልገ ሆኖ እንትኑን እዛ ያለውን ሁከት አይ አጋጣሚ ነው ያላወቅኩኝ ግን ድንጋይ በስንጣም አጋጣሚ ሆነና እዚህ ላይ አማሪ ሚገርም ያኔ እነዛ ደሞ ከካይሮ ደንት የሚያቋርጡት በአጋጣሚ ይዛ ነበሩ እነሱ ኦኬ እና እንደም አለ ኢንስታግራማቸው ላይ ጥይት እየተኮሰ ነው ርችት አይደለም እናም ይያሉ ከዛ እኔ ለቤት መጥቻል ተናገርኩ ግን ቃል ላይ ምንም ይተኮሳል ጥይት ሰማለሁ እናምን እና ግን ማንም አቴንሽን አልሰጠኝም እንዴት አልፈራህ እንደዛ እየተተኮሰ ባይክ ይዘህ መውጣት አይ ሚን ተባራሪ ሁላ እኮ ሊመታ ይችላል ኢትዮጵያ ነው አይ ዘናደር ሳንዴ አቦታዎች አሉ ተሰማውባቸው አሁን ኦፍሮድ ወጥቼ ነበር አንድ 80 ምናምን ኪሎ ሜትር ኦፍሮድ ነው ነደው ኦፍሮድ went off the road yes ምንድን ያደረኩት ከባህር ዳር ዳንግላም ይባል ከተማ አለ ከዛ የሆነ ኦፍሮድ አለ እሱን ፊገር አውት አረኩና በዛ ሄድኩና ዲስክ ዳም ትባል ያ ኮምፕሊትሊ 80 ኪሎ ሜትር ኦፍሮድ ነው አስቦ ቦታው much more safe off road made than road is it usually እንደዛ ነው አዎ በጦርነት ጊዜ አዎ ጦርነት አን ያው it's about to start እንጂ እኮ ፉል ብሎን አልነበረም ገና ከዛ just ከዛ ከተመለስኩ ከሳምንት በኋላ ነው ፍላይት የሚቆመው ደዛ ኦኬ ትንሽ ጊዜ ነበር ለመልሰና ወደ ኬንያው እንት ቀጥል መሃል አቋረጥኩ አዎ ኬንያ በቃ በዛ ነው ታሰበው ከዛ እስቲ ሰው ጓደኞቼ ያው ግሩፕ ውስጥ አለ ያ ሁሉም ሰው ብቻን እየርክ እየነዳ ይላል ሰው ስትሄድ ባህር ዳርም ለናት ነግረንም አብረን እንሂድ ምናምን የሚባል ሐሳብ ስላለ ስለዚህ ያው ያለው ሁኔታ ትንሽ እዚ
موتات مقباتو لاي تكرس لالارغن قوقام مهيد منام دزي رجم غزو نين نبره ليسو بتام رج بعمت بيانس 2 3 كيزي اسكا سودري منام نين نبره سلازي كينيا لمن ان هيدم تشنا غاتامينا منم هين يال كومبليكيتد يونه بلان منان يلن مجمري اوغست لاي ناسي لاي نغركواچو كذا اني ندوم 2 سو راسو كمتا وي كان دو ات بي نبره منان يا كذا ዩኒት ፎርም ነገር አዘጋጀና ማን ይሄዳል የሚለው ወገስ በቃ ሰው ሳይና ፈረጉ ሰው መጣ ብዙ ሜድ ፈልጎ ነበር እንዳንተ የፓስፖርት ችግር አሳጠራችሁ የሰማችሁ ነው ለመንግስት ድረስ አላምን መጣ አድርሱ እኮ ታርጋችሁ ቃል አምስት ሆነ ነው ይደን ብዙ ነው ይችላል ወገን ትታወቅ ባይዚ እንትን አሁን ፓስፖርት ፕሪንቱን አማረግ ልንጀምር ነው የሚባል ዜና ወጣ በግል ማለት ብርም እዚሁ ሊታተም ነው የብሩን የሰማሁት እኔ እኮ አሁን መጀመሪያ በፓስፖርት ይጀምራል ከዛ በብር ይከተላል ስለዚህ ኢንተርኔት ከሆነ እንዳለ ከተማ አሁን እዚህ ያለው ሳይቀር ለማዳጋስካር ምናምን አድርሱልን እና ከዛ እሱን ፕላን ማድረግ ጀመርን ጀመርኩ ወል እንጂ ጀመርኩ እሺ ጀመርኩ ይልም ለምን እንደሆነ እኛ እዛ ከደረስን በኋላ ነው ፕላን ማድረግ የጀመርነው ባይኩላ ሳይኖራችሁ ይሉ ሰዎች አሉ አስቡ አዎ ታድረስ ይሄ ነው አንደኛው ደግሞ የሚያጓጓ ነው የሚያጓጓ ምንድነው የሆነ ነገር ሲሄድ ሳይክሊን ባቲስ ሳይክል አለ ኮሚኒቲ አለ አዎ እና ደግሞ በጣም በሚገርም ሁኔታ ሳፖርቲቭ ናቸው አይዲያውም አልነበረኝም ግን ብዙዎች ኢንካሬጅ አድርገውኛል ኢቭን ከዛ ጆይን ለማድረግ ሁሉ ያሰቡ ነበሩ ከኬንያው ይላል ያላቸው ለዛ ኮሚኒቲ ያላቸው ፍቅር እንደገና ደግሞ ሳፖርት ሲያረጉክ ምናምን እመት ኬንያው ልብ ውስጥ ነው የቀረችው አሁንም ቢሆን ደግም የምነግር ከዛና መንገድ ላይ የሚያየ ነው ያ ነው እና ልክ የመጨረሻው አቀን ስንደርስ እዛ ቢች ላይ ቢያመልጠኝ እናደድ ነበር መንገድ ላይ ብዙ ያው ብዙ ፈተና አለው እሱም ቀላል አይደለም ግን መጨረሻ ላይ ስታየው ወው ይሄ ቢያመልጠኝ ያው እኔ ልክስ የሆነ ሰው እንዳመጣ እኔ ቆጠርኩት እዛ ስደርስ ያለው ፊሊንግ ዲፍረንት ማለት በሳይክል መሄዳችሁ ነው እንደዛ ሁሉም ነገር ሳይክሉም አድቨንቸሩም ቻሌንጁም የነበረው ነገር መንገድ ላይ የነበረው ምታረገው ነገር ምትጨቃጨቀው የሆነ ሁሉም ነገር እንትላላ ልክ ዋጋ አድርሰን ዘዲት ኮስነቀ ደስ የሚለው ቢቹ ድረስ ነው እንደዚህ የነዳ ነው እስከ ቢቹ ድረስ በሳይክል ነበር በሳይክል ደርሰህም እዛ ድረስ አሽዋውን ያቆመን እንጂ አሽዋውን ምን ይለው እኔ ራሱ እንትን አለኝ ልክ እዛ ጋር ስደርስ እየነገርኩት ነበር ወይኔ ሁለተኛውን ቀን ስኪፕ ባላረግ ነው ራስባለኝ አይ ከባድ ነበር ሁለተኛው ቀን ለመጀመሪያ ቀን ስኪፕ ይዘን ሄዳችሁት 160 ነርታል እንደዛ ሰማያውን ያኝ ቀሪም በእንትን ተከተልክ መኪና መኪና እንዴት ነው መኪና ያገኛችሁ እሱን ፓርት ራሱ ማውራት አለብን ቢያስባል ብሎ ኖር አይቀው እንት ነው ያው ስሩ ታይም ትለምዳለ የቺ የሥራ ከሥራ ጋር የተያዘችዋንም ነገር ለሳይክል ተጠቀምባታል ኦርጋናይዝ ማረግ ፕላን ማረግ ኮንታክት መፍጠር ሰውን ማነጋገር እና በዛ ነው እንጂ እንዳልኩ እኔ ማንንም እዛ ማቀው ሰው የለም ሳይክል የነዷቸው ሰዎች ነበሩ ትንሽ ሪኮመንዴሽን ከነሱ ወሰድኩኝ ብዙ ነገር አገዙኝ እንከረጅ አረጉኝ ከዛ ለሥራ በዛ በኡበር ያገኘውትን ኦ እንደዚህ ያሳባለን ዊል ዩ ላይክ ቱ ጆይን አስ ሂ ሴድ ኤስ ኦኬ መኪና ዲል እንደዚህ ነው የምታረጋው ከኛ ነው የምትከተለን ምናምን ኦኬ ዊ ሜክ አን አግሪመንት ራንደም ስትሪንጀር እቃችንን እሱ መኪናው አስከተን ምናምን አሱ እጥፍ ብሎ ቢድ የለም የለም አይ ምን ከባድ ነው ግን እንደዛ ተሰሰብ የለም ሰው ማመን አለብን እንደዚህ ስትሄድ ትራቭል የምታደርግ ከሆነ you have to trust people ያለብለዛ እንት እኔ ሰከንዴ ነው ያወቅኩት እንደዛ እንደሆነ ዲማና ቆሶና አኔ የሆነ ቱር ምናምን ጋይደር ምና አናግሮ መስሎኛል አይደለም ሰከንዴ ላይ እንደዚህ ነውና አይ ትራይድ በቃ ተመሳሳይ ስራ ሰርቶ ነበር ከዚህ በፊታ ሳይም በሳይክል አይደለም ግን ሞምባሳ ሄደዋል አይ ከናይሮቢ ወደ ላይ ወጣናል ብሎኛል እንዲ ሰው እየተከተለ ልክ አ አ አ ከናይሮቢ ወደ ማውንት ኬንያ ኦኬ አበ መኪና ራጮች ናቸው እነሱ ደሞ ሳይክል አይ ሳይክል አ ሮድ ባይክ አልከበራችሁም የአልቲቲዩድ ዲፍረንስ እዚ ብዙ ጊዜ ሁለት እዛ ለው ነው ከገነታች 3000 ገነታች እዛ ቀላል ነው ናይሮቢ ራስ እኮ 900 ምናም ከ 700 አው እንደዛ ከይ በጣም ዝቅ ያለ ነው ከባዱ እንት ነው የወይዘር ሁኔታው ነው ሙቀት እና ደግሞ የመንገዱ መርዘም አንኤክስፔክትድ ግን ብዙ ሜዲያናል ብዬ ነበር ያሰብኩ አ ሜዳማ ነው
ግን ይሁፍት ቢያደል ቢዳል ካላረቀ አትይም ወይም ጎትት ነገር ከሌለ በስተቀር ረቀቅ ብታርገው ስፒድ ይቀንሳል ማለት ነው። ትቆማለ እንጂ ትቆማለ ፍላት ነው ትቆማለ ኮምፕሊትሊ ምንድነው ኮንቲኒውስሊ ቢዳል ማረጋለ ቢዳል ማረጋ ቆም ነው የመጨረሻው ላይ ነው ሲዮን ኢትስ ኦልሞስት ፍላት አዎ የመጨረሻው ቀን በጣም ስቲክ ስኬል ያስተምራል አዎ ወረታች ነው የምር ማፕሌስ ታዩ እንዳለ ዳውን ሂል ነው ግን አክቹሊ መንገዱ ላይ ስትሄድ ፕሌን ፍላት እና ዳውን ሂል የቱ ጋር ነው ላይ ያለው ኢንተንስ እንደለ አ ትንሽም ቢኖረው ግን ፔዳል ሳታረግ እንደዚህ ነው መሄድ ነበረባ ከናይሮቢ ሙምባይ ዳውን ሂል ነገር ቢኖረው ትንሽ እንኳን ግን አተ ቬሪ ሎንግ ዲስታንስ በብዙ ኪሎ ሜትር ሲሆን ያ ሲሆን ልዩነቱ ስታየው እንደዛ ይመስላል ግን አይደለም አይደል ኢቨን አንዳንድ ተስፋ የሚያስቆርጥ እንደዚህ አፒል ታገኘና ኦኬ ቀጣዩ ዳውን ሂል ነው ለስቴት ቀጥ ነው እዚህ እንደዛ ስለሆነ በብዛት እዚህ ወጣ ትወርዳለ ዴፊኒትሊ አለ ሞረጃ እዛ ወጣ ቀጥ ያለ ከዛ ትወጣለ ትወጣን እሺ 500 ኪሎ ቆይ ስንት ነበራችሁ ያኔ የነዳችሁት አምስት ነበራችሁ በእምነት እና ሻይካ ነበረች ሻይካ ካንዴ ቱርክ ዜግነት ያላት እና ሶስት ቃላባ አስተች አንደኛ ማኖጣ እና ድራይቨራችን አንደኛ ማኖጣ ድራይቨሩ ዴቭ ኦፍ ኮርስ አኩስ እንድናወራ ነው ስንት ኪሎ ሜትር ነው ዴቪድ ሄደው 500 505 505 ነው 50 5 አዎ አይ ሙሉ ነው እንደዚህ ሁለተኛ ማን ነው የጠው አይ ቲንክ በእምነት ነው አዎ እንዴ እንትናስ ያቺኛው አለ ሻይካ አራተኛ ነች ፕሮባብሊ አራተኛ ነች እንዴ እሷ አይ ፊል አይ እኔ ሁለተኛ ነበር የሰማሁት ግን ሰከንድን ጨርሳለች ዋናው ነገር ከባሩን አዎ በራሃ በራሁን አልጨረሰችም ያው ዴቭ ብቻ ነው የጨረሰው ሰከንዴ ማን ብቻ ነው ያስነደደው ሁለተኛ አንተ ግዴት ነው እንደዚህ የጎበስከው ቀይ ሳይክል ላይ እንዳባታቸው ነው እኮ አንተ ብቻ ባይክ ያ ቦታ ስለሌለ ነው አው እንድን ነው አንቺ የት ላርገው የት ልግባይ ከሌለ ጫን በእምነቱላ መጫን ሲፈልግ እኔ ሎርድ ነበር ቦታ ስለሌለ ማለት እኔ በቃ ለንዳውና ብዬ ግን እንደምንም ፈታተው አረፈቷለው ምናምን አለ በቃ እንዲፈታቷት ከኋላ ከተናት መጣን ግን ስንት ነዳ አንተ 384 አይ ቲንክ አንተ 3ኛ አዎ አይ ቲንክ ሶ ናይስ በእምነት እኮ ካንተ የበለጠ ልምድ አለው አይ ነርቷል እኮ እሱ አይ ነርቷል በእምነት እኮ ያቆመው ሁለተኛው ቀንም እኮ በጣም ብዙ ነርቷል ግን የሆነች ፓርቷል ከባዱን ጨርሶ ቀላ ላይ 40 ኪሎ ሜትር ሲቀራ አረ የመጨረሻውን 40 ብትሄድ ይሻላል አሁን ግን አጨራረስ እኮ ይሄ ነው ግን ታቃለህ ካልሆንክ ቃል በዛ ታይ ባፊ ቀለ ነው አንተም ቢሆን አሁን ሙምባሳን በባይክ መጓዝ አለብን ሙምባሳማ መጀመሪያ ላይ በጣም ደክመ ገባ አዎ አረ ኒንጃ ባከ ትላለ እንደዛማ ለመጨረሻው አስበ ትክክል ወደት እነት ነው ሁለተኛው ቀን ግን አጨራረስም ማሳመሩ ምንድነው ጭንቅላቱ ውስጥ ይሄ ነበር አሁን እኔ በዛ ሰዓት በጣም እስከ ምን በላ ሰዓት ድረስ እኮ አብረን መተን ነበር ጭንቅላቱ ውስጥ ምን ነበርው ከዛ በኋላ እንደምቀጥል ግን እዛ ጋር ስደርስ ሙቀቱ አና ቴሊ ወጣ መሳበል በሰውንም ሁሉ በደንብ አልበለውትም ሹፌራችን ነው የበለው እኔንም ይላል ይደክማል ገብቷል አትበላም እንትን አለው ኢነርጂ ያስፈልጋል ደሙ ይደክማል ግን እኔ እንትን ነው ዲተርሚኔሽን ነው በቃ ውስጥን ካሳመንከው እግር ራሱ ባይመል አያም ይችላል ያ አረ ቶኒ እኔ ብዙ ፓርታችንን ተሰማና ስንቀመጥ ነው ራሱ ትዝ ወይኔ ነገርን ማሞኛል እና ሲቀመጡ ነው ሲሄዱ ወገቤን ያመመኝ ይሁን እንዴ ተሰማኝ እና እኔ በጣም ሰውነቴ ነክ እንትል ነበር እኔ ግን ታሬድ ጋር ነው የሚያመኝ ምናን አረ በስማ ምናን ይላሉ መጣው ቀደም ስትራዱ እኔ ምን እንጃ እዚህ ስደርስ ነው ያመመኝ ምናምን የሚሉት እንቅስቃሴ ደግሞ ያስፈልጋል ግን በጣም ከብዶ ነበር እኔ ምንቱን ለመናገር በተለይ ልክ ጨርሰን ዳገት ጨርሰን የሆነ አባንደን የተደረጋዝ ሲሽን አገኘን አዎ በቃ ያጆነቻው እሷን ቦታ ጋር ስንደርስ ተስፋ አስቆረጣ ሳይው አይ ተስፋ ለመለመ እንጂ ያ ከኋላ የነበረው ነው ከባድ ሳቮ ናሽናል ፓርክ ይባላል ብሩክ ነበር ሙቀቱም ቴምፕሬቸሩም ውስጥ ቁጭ ብዬ የነገርኩ ሰላም ነግረኛል አታስፈራራኝ ለምን ሰዓት አይነድም ልዋለሁ ከዛ ውሃውን ሁሉ ጨረሰናል
የለም ውሃ ጫ ሆልሰን የሚከተለው ከተማ ነው የገዛነው ስፓስ አገኝተናል ብላችሁ ነው ስፓስቶ ይፈልጋል አዎ ሱቅ ያለ መስሎ አንድ እንዲሆን ምክንያቱም እንተን ያረጋል ዛሬ 40 ኪሎ ሜትር እንነዳና ሾርት ብሬክ እንወስዳለን 40 ኪሎ ሜትር እየነዳን ሾርት ብሬክ እና እዛ ፖይንት ላይ ሾርት ብሬኩ ጋር ማፕ ላይ ስታዩ ሲቲ ነው ይመስለው እና በቃ ሱቅ አለ እዛ ጋር ዴፊኒትሊ ምናን ብለን ውሃ የለንም ስንደርስ የለም ሲቲ የለም አባዚ ጋር ግን አገኘናት ከቀጥሎ ነች ያለችው አዎ ልክ ከዛ እንደወጣን ቆ አገኘናት አይ ሚን እሱም ሲቲ አይደለም የሆኑ ሁለት ቢሆን ማን ደረ አላ ውሃ መኖር ነው ግን ውሃ ምናውን አለ ከዛ በኋላ በቃ ይቀላልው ከየ ነበረው እዛ ልክ ዛሽ ጋር ግን እስከምንደርስ እኔ ብቻዬ ነውኩኝ 36 ዲግሪ ነበር ብቻዬ መንዳቶን በመንተ ማቆመ ፀሐይ በጣም ይሞቃል እዛ ሰዓት ላይ በቃ ራሴ ሌላ ነገር ማናገር ጀመርኩ ስለ መንገዱ እርሳው መንፈሳዊ ጉዞ ነው በቃ አቃፊ እግርንም እናም እንደዚህ ብለ ግን እንዳልኩ በቃ ቆራጥነት ነው ያ ከዛ ረፍት አረግን ደክሞኝ ስለነበረ ደክመሃል ደክመና አረፍኩኝ ነው በደንብ ከዛ ተነሳው ያቺን መንደር አገኘን ሪፊል አደረግን አረፍን ቀማመስን ከዛ በኋላ ብቻዬን ጨረስኩት ሁለተኛው ቀን ነው ሁለተኛው ቀን ቁ መብላት አይከብድም የሆነ አራ ኢነርጂ ያስፈልጋል አገረት በዚህ ሰዓት በጣም ስካጥቅስ ላለመጥገብ ነው የምበሉት አባይ ይሄ ሄቪ ምግብ አት በስሱ ግን ኮንቲኒዩስሊ ነው ያለው ነት ምናምን ነት ያለ ያዝኑ የነት አይነት አለ ፕሮቲን ሁሉ ይዘናል እሱ ነው ማሪፍ ነው በጥበጥ አርጋት በሶስ አይ በሰለ ኔክስት ትሪፕ ላይ አው ግድ ነው በሶ ነው ታሪፍ ነው የሚመስለኝ በሶ ድርቆሽ ምዘነኒ አስ ካምፒንግ ነው አሱ ስማ እንደ አንድ ጊዜ እንደዚህ ሄደን መንገድ ተለያየን እንጦጦ ነውና ግማሹ ሌላኛው ግሩፕ ተከተለኝ ምን በዚህ ጋር ኒድ እና አይ አንዳንዱ በዛ ምናምን ሞክራል ራስህ ከዛ ዋካም ነበር አን ሱቁ ውስጥ የነበረውን አምባሻ በሙሉ ገዙት ከባዳገት ወጥቶ ነው በቃ እንትን ነው ተባላይ ሁን ምናምን አታቆም ግን በዛ ሰዓት እየፈጠረብህ ስሜት በቃ ምክንያቱም ኢነርጂ ኢንቴንሲቭ ነው በጣም ሰውነት ይፈልጋል ሁለተኛ ደግሞ ውሃ በጣም አስፈልጊ ነገር ነው ለሰውነት እና ስዊት ነገር ትንሽ አዎ ስኳር ሌት ሙዝ ምናምን ይዛችሁ ትይዛችሁ አንዳንዶቹ ሙዝ ፋብሪካ ያላቸው ይመስላሉ ኪሎ ይዘው ነው የሚሉት በባጋ እንዴ እንደ መሳራ ጥይት ነው እንደዚህ ታጥቀው ሙዝ ኢነርጂ እና ወቀቱም የለንም አሁን በቃ በእንትን ይለመር ነው በቃ በግድ እንበለው ወይንም በቃ ከጊዜ ነገስ ታከነጎዳ ስታየው አሁን ሁልጊዜ ውሃ ያስፈልገኛል ኮንቲኒዩስሊ ብስኩት ያስፈልጋል እና እንደውም ይቀለል ነበር ሞያ ብስኩት አለች አይደል አንዱ እሷን ሳይት መከራ ነው ተዚህ ራስ ወጣ ምናምን ለይወጥ ሲበላት እንዴ እንደሆነ አሽሹልኝ ይላል እሱ አይሮፕላን ላይ ሲደልክ ሲያቀርቡልኛል ወይኔ እዚህ መጣሽ እና ስፖርቱ የትኛውም ስፖርት ነው ለዛ ነው ስራም ስትሰራ እንደዛ ነገር ያስፈልጋል ማረፍ ያስፈልጋል ለራስ ጊዜ መስጠት ያስፈልጋል ሰውነት ማዳመጥ ያስፈልጋል ለሌላ ህይወትም መጠቀም አለብህ ይሄን ፕሪንሲፕል ባይዘውና ሳይክል ላይ እንደዛ ነው አሁን እንደዛ ባንኖር 500 ኪሎ ሜትር ነው ያላስበው በሶስት ቀን ያው በቀን እንደ 60 160 ነው ቢያንስ 10 ሰዓት ሳይክል ላይ ነው የምትቀመጠው እኔ እውነት ልገረኝ ካልክ ከግሩፑ ላይ አምስት ሆነን ብቻኛ ብቻ መቅረታችን ሁላ ደብሮኝ ነበር ለምንድን ነው አንድ ላይ ሰብሰብ ስትል እና በደንብ የሚነዳ ሰው ምናምን በደንብ የሚነዱ ጥሩ ልጆች ደግሞ ነበሩና እነሱ ቢኖሩ ሞቲቬት ያደርጓል ሞራል ይሆናል ምናምን እና አራት መሆናችን መጀመሪያ ዲስከሬጅ አድርጎኝ ነበር መንገዱን እስክንጀምረው ድረስ ያ በራሃም ነው ትዱት አዎ ግን አንዴ ደግሞ መብዛቱ ደግሞ ሌላ ችግር አለው ኪፕ አፕ ማድረግ ሎጂስቲክሊ እንደዚህ ምናምን እሱ ቀላል አይደለም እኔ እንደውም እኔም እንደዛ ነበር ያሰብኩት እነሱ ለማናገር አንድ 10 እንሆናለን ብዬ ነበር ፍላጎቱ ነበረው ያ በብዙ ምክንያት የቀሩ ሰዎች ቢኖሩ አይ ቲንክ የሚከተለው ላይ እንደዛ ምን ነው ይመስለኛል ግን ጥሩም ነው ማነሳችን ለምን ለማኔጅመንት ይቀላል አዎ ምክንያቱም ይሄ ግሩፕ ቤዝድ ነው አዎ ግሩፕ ቤዝድ ማለት ሁላችንም አስተዋጽኦ እናደርጋለን ስለዚህ እኔ ሜራች የቻልኩትን ኦርጋናይዝ አደርጋለሁ ብሩክም እንደዛው ቃላም እንደዛ ነውና ላርጅ ግሩፕ ግን ስትሆን ያፍት ዱ ኢት ኢን ቢዝነስ ወይንም እንደ እንት ነው አንድ ሰው ያንን የሚከታተል ያንን የሚያግዝ ሰው
ሳይክል ትቶ መሆን አለበት 20 ሰው ብትወል ለምሳሌ ቀድሞ ቦታ ሚዝና አዎ ከባን አልጋም ለሚያዝም ለሚያዝም ምሳም ለመብላትም ብዙ ነገሩ ከቀላል የሚሆን አይመስለኝም እንጃ ምናልባት እንደዚህ ቱር ምናምን ኦፕሬት የሚያደርጉ ኦርጋናይዝ የሚያደርጉ ሰዎች አይነት ለምድ ካልጨመረ ተጋሽቱ ስክስደርስ እንደዛ አይነት እንትኖች ይሉን ግን እዛ አሁን ኬንያ ላይክ ከከፈል ካለ እንደዛ አዎ ላይክ ፉርን በዚህ መልኩም ያዘጋጁ ማለት ነው አይደለ አረ በጣም ዴቨሎፕድ ነው ኬንያ ከኬንያ ብዙ ምን ማረው ነገር አለ እንደርቀቷችን አይደለም ማለት ኬንያ ቅርብ ነው ግን ብዙ ነገር ላይ እነሱ እንትን ብሏል ሳይክል ላይ ታውዘንድስ ነው ያሉት በጣም ፌመስ ፎር ኢት አይደለ ብዙ ሳፋሪ ውስጥ ይነዳል ፓርኩ ሳፋሪ ውስጥ አዎ ሳፋሪ አለ ሳይክል ክሏል መሰለኝ ናይሮቢ ናሽናል ፓርክ ውስጥ አትነዳል ኦኬ ሌሎቹ ላይ ግን ትነዳል ኦኬ አለ እኔ እንደምዛ ያለው ራሱ ፕሮሞሽን ነበር ጫካው ዝም ብሎ አይደል ልቅ አይደል እንዴ ከተማ ውስጥ አይ ናይሮቢ አይደል ታጠረ ታጥሯል የናይሮቢ ታጥሯል ታጥሯል አይ ስለ እንትኑ አለ ቴሪቶሪው ታጥሯል አይ ሚን ኢንሳይድ ግን ዴር ጀስት ሮሚንግ አራውንድ the animals yeah. How do you bike in there no it's not allowed oh play bike tara gar drooch all nebere yefetene talalak ay aw garallech parkoch ust inedal really ah inedalu alle flyer oh aytenalu mastokya oh yeah inedal jib nan beser yellebet won allebet አረ በወልደ ለማለት ነው በሳይነ ካም ባይ ዘ ወይ እዛ ናይሮቢ ናሽናል ተላምዷል አረ እንደ ሞዴል ቁጭ ብላ የሆነ እንትን ላይ ቁጭ ብላ ፎቶስ እንደነሳ they don't see you as a threat anymore በቃ አቋ በጣም ያዘውን ግን ደሳላሉ ባይ ዘ ወይ መንገድ ላይ ስነዳ እንትን አለ ፓርክ ያቋረጥን ስለምን እንስሳቶች ይወጣሉ ዜብራቱ አህያ በሎ በቃ ዝም ብሎ መንገድ ላይ ዞሆንም ያ ዞሆንም ነበር ያ ከዛ ሌላ ጠቂ ያው እንንም ያክል ባይክ ከሀገር ሀገር ስታንቀሳቀስ መንግስት አይጥመውም ወይ ያያየ እቺ ነገር እስቲ የሆነ ነገር ላንሳላት 1 200 ዶላር አይሉ እኔ ያጋጥሞኝ ያቅም ለከ ስጋን ጠይቅም ግብር እንድትከፍልበት እንዴ ታስገባ በራስህ ቀጥ ሳይክል ሎኩ አይ ማለት አሁን ሐሳብ እየሰጣቸው ነው አክቹሊ ሊያጋጥማቸው ይችላል ይያሰብኩት ነገር ነው ጋባ የሆነ ቀይዛ ስትገባውና ምንድነው ያስከው ምንድነው ሊጠይቁ ይችላል አዎ ተብለናል አክቹሊ እንመለስ አንተ ነጠይቀው ተጠይቃላ እኔ ያጋጥሞኝ ያቅም ማለት ይሄኛውን ሳይክል ጓደኛዬ ነው ይዞት የመጣው የኔ በፊቱን ራሴ ነኝ የመጣው ይጠይቀዋል ያው ሳይክል ነው ብትከፍልም ብዙ አይደለም አዎ ግን አሁን ፈልገውት ምናምን ማለት በቃ ቀናሽ ነው ቀናሽ ነው እንጂ ቃውን ቸርች አርገውት ምናምን እንደዛ አጋጥሞኝ ስለማቅ የጥያቄ ነገር ይነሳባል ብሩክም እንደ ነበር ኤክስፒኤንስም ገብቶ ነበር አንድ ጊዜ አዎ እኔንም አስገባዋለሁ አረ ነድቻለሁ ደሞ አላጠብኩትም አዲስ ነው ጋር ነው ብዬ እንደ ቆሻሻው ምናምን ያመጣውት ነው ኤክስሪዮስ አስገባዋለኝ አረ ባይክ ነው አስገባ በውስጡ የወንገር ተሽቃለ ነው እንግዲህ ያው እነሱ ሎጂክ ተከላጭ ከዛ ከወጣው በኋላ እዛ ከስተም ወሰደው እዛ እንትን አለኝ ቢሮ ምን ያርጉት ለኔ እኮ ምናምን ነው አለው በቃ እነሱ እንትን ይበሉልኝ ምናምን ወሰድኩት ዞሬ እንደዚህ ዞሬ ገብቼ ምናምን ምንድነው ባይክ የራስ ነው አዎ በቃ ወጣ እኛም የፈራን የነበረው ቃል ትዚላ የመጫኛ እንዳያስክ ባይክ ሃንድሊንግ እንዳንከፈለው አዎ አዎ ስንወጣ እያወራ ነበር ከብሩጋ እንዴት ታረክ ከዚህ በፊት ለምን ነው አስልኝ እኔ አይ ኔቨር አስክድ እና ድለኛ ነኝ ምናምን ስለው በቃ በአሁንም ድለኛ እንሆናለን እንዳለው ስንመለስ አምስታችንንም አላስከፈሉም ባይክ ሃንድሊንግ እሱን ብቻ ነው እንጂ ባይክ ሃንድሊንግ ማለት ለተጫነበት ፕሌኑ ላይ ቮሊዩሙ ካርቦን ትልቅ ስለሆነ ምናምን ኦኬ ዩ ሃቭ ቱ ፔ ኤክስትራ እንደ ላጌጅ አይደለም ነው ሜክ ሰንስ ትንሽ ኪሎ ቢሆንም ብዙ አትቆጥ ነበር በ5000 ያናደው ነበር በመት ያበሳጫል ስቲል ያን ያል ብትከፍልም ያበሳጫል ብዙ አይደለም ከፍል ለምትወደው ነገር ግን ያው እዛ ለሱም ትምላለህ ምን አይደለም ደሞ ኬንያ እንደዚህ አይነት ሳይክል ይዘስቲል ሳይክል አሁን የሆነ ሰው አሁን እኛን አዳምጡን በጣም በቃ ፓሽኔት ሆነ ማውንቴን ባይክ ማረግ ምናምንና በቃ እሺ አሁን ሳይክል ልግዛለ ሳይክል ሲገዛ ምን ምን ነገሮች ነው መምረጥ ያለበት? ገኔ ደግሞ ከሜዳል የሚለውን ልጠይቀኝ ይመስል ያ መሰረታዊ የሆነ የራስን ፍላጎት መጀመሪያ ማየት አለብን ደግሞ ጊዜው ቀላለው ጎግል ታረጋለህ ማውንቴን ከሆነ እንደ ስፖርቱ ይለያያል የተራራ አለ ማውንቴን የሚባለው ግራቭል የሚባለው
አንስተኛ ማውንቴን አይበዛውም ግን ፊዚካሊ ጠንካራ ሳይክል ትሬል ባይክ አለ ትሬል ባይክ አለ ክሮስ ካንትሪ ክሮስ ካንትሪ ያለ ይከተላል እና ሮድ አለ ግን ብዙ ጊዜ ሳይክል ሰው ትኩረት የሚያደርገው ነው ሶስቱ ላይ ነው ግራቭል ላይ የሮድና ማውንቴን ላይ ነው ማውንቴን ጥርሳቸው ከፍ ያለ ጠንካራ ያሉ የፍሮንት ሰስፔንሽን ያለው ምናምን ይያልክ እንት እንትላለ ያው እንደ ቁመት እንደምትነዳው አይነት አነዳድ ካታጎሪም አላችሁ category 1 mountain ሆኖ ነው የሚከፋፈል 1 2 3 አሁንኛ ብዙ አብዛኞቻችን የምንነደው 3 ነው እና እነሱ ነገሮች ታያለ ከዛ ደግሞ ያው እንደ ኪስ ደግሞ ብራንድም ትመርጣለ ፓርት ትመርጣለ ካልሚኒየም ነው ከብረት ነው ከካርበን ነው የተሰራው ካርበን ፒስ ነው ኢትስ ላይተር በጣም ላይት ነው ፒስ ነው እኔ ፈራለሁ አልገዛም ይሰበራል እንዴ ትቀልዳለ አይዘነት ስትሮንግ ቱ ላይክ ካርቦን ፋይበር ተነካሪው ማለት ከስቲል የበለጠ ተነከረ ግን እንደምትከፍለውና እንደ ፕሮዳክቱ አይነት ነው እንዳልከው ካርቦን የኤሮፕሌን ግሬድ አለ አሃ ሌቭል አለ ካርቦን አዎ ካርቦን የእንትን አለ ገባ ስለዚህ አንቺ በመኪናዋ ጋር ትቀልዳለን ቴስላ ያስገባል እኮ አይ ዶ መኪና ስትሉ ኤሌክትሪክ ባይክ ገዝቶ አሁን የሆነ ሰው ጆይን ቢያረጋጭ አሃው ዲፊ ነው ዋስ ምንድን ነው ኖ ሂ ስቲል ፌዳል እኮ መልፋት አለበት ነው ባትሪ ሲያልቅ ፓወር ባንክ ይዛል አሚ ለፈን ፓርቱ አይ ዶንት ሲ ዘ ፕሮብለም ግን ከኛ ኩልፍ ጋሩ አይ ስፖርቱን ፈልገ የምትገባ እኮ ሆነ ግን አይሆንም ግን እኮ ዴቭ እኮ ስፖርቱን ፈልጎ አልነበረም የሚገባው ሃይክ ማርክ አሰሚቶዶ አ ግን አገር ለመሄድ ነው ከዛ ስፖርት ሆነ አ ስፖርት ነው አማተር ነው ማለት ነው እና ሬጉላሪ ማረክ ከዚህ ጓደኞች ጋር ማረክ ደሞ ጥሩ መገናኛ መንገድም ነው ትክክል እና ደሞ የተለየ ነገር ደሞ ማረክም ደስ ይላል ስለዚህ በኤሌክትሪክ ቢገባ ችግር የለው ቢችላል ማውንት አው አይከለክሉ ምን እንደሆነ ታላላ ይጣላሉ ነው ያቀም ይወጣል ደሞ ሆል አይዲያው እሱ ነው ግን ችግሩ ማለት እሱን ካልወጣም ዋጋሉ ዋጋው ውድ ነው እንደምታስበው አይደለም አክቹዋል ባይኮች ይወደዳሉ በጣም ውድ ነው በተለይ ቆንጆ ቃ ያላቸው ባትሪያቸው ጠንካራ የሆነ ሞተራቸው ጠንካራ የሆነ ከመኪናው ጋር በላይ ናቸው አይ እንዴ ሱማ ለምን ትገዛለህ ቀደም ካርቦን አልገዛም ስለም እኮ ያው ኳሊቲ በጨመረ ቁጥር ትክክል ኦፍ ኮርስ ሁሉም እንደዛ ነገር አለው አይደል ከስንት እስከ ስንት ይሆናል ሬንጅ ላይክ በጣም ካርቦን ፋይበር ይሆናል እን ያስመጣን እንሽጥ መሰለኝ ካርቦን ፍሬም ያለው ኢንትሪዎቹ ራሳቸው የሚጀምሩት በ$1000 በትንሹ ዋው ስለዚህ ትንሽ ጠጣር ይላል አደረዛ ቢል ለምባል ቪትስ ብንገዛ ይሻል ማለት ኢንትሪዎቹ ማለት አድቫንስ ፕሮፌሽናል ምናምን ሳይሆኑ ገና መጀመሪያዎቹ ራሳቸው መግቢያ ለጀምር ብለብስ ጀምር $1500-$2000 ሲልክ ቆምክ ግን ምን መሰለኝ መከረው ነገር እኔ ሲጀምራው ለምሳሌ ከሰው ነው የገዛውት 20 ብር ምናምን መሰለኝ በሱ አንተሱም በይ እኔው ላርለውም የገዛውት እሱ ነው እኔ ማምና ጥሩ ነው ይሄ በጣም አሪፍ ስትራቴጂ ነው ለምን ሞዴልን ራሱ ገና ሳታቅ አዎ ኢንቨስት አድርገክ ቆመ ይቀራል ባይኩ ስለዚህ ፕሮግሬሲቭ ነው እኔ ራሴ ሲጀምር በትንሽዬ ምናምን ወይ እንደቃላ ባንዴ አንተ ደንደዛ አንዳን ሰዎች አሉ በቃ አይ ማሌላ ሳይክል ነበርኩ እሺ አይባልም ተው ነገር ያለው ስንት ሰው እንደሚነደው ሱን ባይክ እኛ ግሩፕ ውስጥ እግር ኤክሰርሳይስ ውስጥ ፈልጉናም ተውስታል ሱን ተነዳል አዎ ግን አይ ቀድሞ በትንሹ መጀመርና ከዛ በኋላ ያየ መሄድ ነው አባ አንዴ ተነስተ ጥሩ ነገር እንትል ልበል አትልም ያ አንዴ አንተ ባይክ ትዝ ይላል ፍሬኑ ሌለውም ነው ለግሪ ነው ብታቀሰቅስ ጫማ ሰው ይጨረሳል ለፊት እኮ ቁልቁለት ይመጣ እንዴ ቀድመ ነው ቀድመ እና ጸሎት ምናምን በመኪና ምናምን ትፈናጠጣለህ እንደዚህ የሆነ ፒክአፕ ስታገኝ ምናምን አይ አይ ቺቲንግ ነው አዎ ቺቲንግ ገባ ከእንደ ወርዶላ ስገፋ ይሆነ የሚሰማ መግፋት ስናደብ ፓርት ኦፍ ነው ማለት አዎ The walk of shame ነው እሱ አይ ደዚህ ግን አንዳንድ ቦታዎች አሉ በቃ የሆነ ማጥቶ አይ ነው ፍርና ወንዝ መሻገር ወንዝ መሻገር አዎ እንደዚህ አይነት ኬዝ ሱል በጣም ልምድ አለው ብሩክ ባይዘም የነዳን ሳከሩን አረ እሱ ሳይክሉን ይዞ ሌላ ሰው ይዞ ራሱን ያሻገረ አንድ ግሩፕ ውስጥ ያለኝ ኤክስፐርቲስ ነው ሰው ትንሽ ይኩሬ ምናምን ነው የምትሻገሩት ምንጭ ምናምን አዎ አይቻቸዋለሁ በእናትህ ተው ፎቶ ትከተላቸዋለህ አው እዚህ ጋር ወንዝ ነው ይታያል እኮ ድንጋዩ ይታያል አይቻቸዋለሁ እዚህና እንደዚህ ትራዘ ለአውልቀ ባለፈው ሰው ተሸክሟችሁ ያሻገራችሁ አለ አይደለ እንደዚህ ብቻ ኮይን ካልተረከ
ሁሉንም አንተ ላይ ያለው እዚህ እኔ ላይ አረ ብዙ ጊዜ ተሻግረዋል እንዴም ሰከም አዎ ባለፈው ምን አባ አይ ቆዛ እንዴ እንዴ ያው ስንት አንተ ነበር ብቻ ብዙ ሰው ነበርንና ወደዚህ ወደ ጀርባ ሄደን ወንዝ አለና ዘምቦ ይሁን ምን ይሁን አላቀም ብቻ ውሃው ጨምሯልና ድንጋዮቹ ላይ ታዩ እና ትንሽ ትንሽ ቦታ ወይም ራቅራቅ ብሎ ነው የሚታዩትና የተወሰነ ሶስት ሰው ምናም ተሻገረ እኔን ጨምሮ ከዛ ያማን አንዳንድ ሰዎች ማለት 2200 ብር ከፍለው ቼ ባላ እዚህ ታነሳ አንዴም እንደዚህ እንተሻግ ያሻግረ ማለት ነው ልጅ ያሰ አንደኛው አንዳንዶቹ ቀለል ያሉ ናቸው ከዛ ልክ ሲሸከሙ ትልቅ ነው አለ ሰውየው ከዛ አሻገረውና ከዛ ቀጥሎ ነው ቀለል ያሉ አለ አይደል ሲሸከሙ ሙጣ እንጂ ነው አረ ወጥ ቀል አረ ያንተ ኤክስፒሪንስ ማይኩላ ተሸክመውት አይ እኔ አንተ ነው ያልኩ እሱ ያሳጣል ተናም ለፈረ ብቻ አይደለም አይ እሱም በጸሎት ነው የተሻገረው ብሩክን አከፍሉትም እሱ እንዲያሻግራችሁ አረ ተመርሽ አይመጣ እኔ ባልፍ ነው ሰው ነው ያሻገረን ነው እዛ ወንዝ ይወስዳል ያው ተበሰብሳለ ብራ ቦታው ማጣቆማ አጥቶ ጋር እንደመረቅጥ ምናምን ባይክ ተሸክመ ማለፍ ሊከብድ ይችላል አረ ባይክ ተሸክመ ይከብዳል ከዛ ሰውየው ብሩ ከተሰጠ በኋላ ያዘው ንቃ ትቶ ተነስተ አረ ባክ ጃክፖት ሙሉ ንቃ ስለ ተመለሰ 200 ብር per person እየሰራ አስቦ እንዴ ለይ በመጥሙ ነው ሁሌ በመጥሙ አ 600 800 ብር ተከፍሎታል ካርቴ እዛቹ ጋር በስንት ደቂቃ ነው እንደዚህ ያተረፈ ውሃ ለቀደ ነበር እሱ በጣ 10 ደቂቃ ውስጥ 156 አሽከር አስቦል አሁን ይሄ ፍሪላንስ ቢያረግ አ እየተጠበቀ አይደለ እውነት አሁን እንደዚህ ቀደም እንደተባሉ ድንጋይ ምናም ይወራወርት እንዴት ነገር ነው ማሰብ ያለባችሁ አዘሎ ማሽከር እና ምን ይያል ነበር ወደዚህ የመጣው ከዛ ደረሳችሁዛ ጋዜጣ ላይ ወጣችሁ ነበር እኔ ኮጣ ወላ ነኝ አይደል ታክ ተደርጌ ነው ስቶሪ ላይ ነኝ አይዩት አይ እናቀ ነበር እንደሚጻፍ አይ አለ ኖ አርቲክሉ እሱ ነው የጻፈው ዴቭ የጻፈው ኤግዛክትሊ አይ እናቀ ነበር አርቲክሉ እንደሚጻፋ እንዴ እኮ ጋዜጣ ላይ እንደሚወጣ ጋዜጣ ላይ እንደሚወጣ ግን እኔ ነበር ግሩፕ ውስጥ ያለው ሰው ፈራረገን አርቲክሉ ካፒታል ጋዜጣ እዚህ ጋር መግባት አለበት ትንሽ ይሆንች ጋዜጣ አይ እንደዚህ ስክሮል እያደረግ ነው አዲስ ማውንቴን ባይኪንግ ሊንክ ዲል ላይ ገብታችሁ አዎ አዲስ ማውንቴን ባይኪንግ ቴሌግራም ማላችሁ ቴሌግራም ማላችሁ ኢንስታግራም ማላችሁ ኮንተንቱን ግን ሲሪየስሊ ሰሩት እስኪ ባካችሁ ጎፕሮ እያደረጋችሁ ነው ያምር እኔ ልክ ነህ ሌላ ሰውም ኢንተረስትድ እንዲሆን ያዩ ኤግዛክትሊ አዎ አድቮኬሲ ያ ዋናው አላማው ደግሞ እሱ ነው እና ብቻ እንዳንሆን ይሄንን የመሰለ አድቬንቸር ሌላም ሰው ቢያዩ በጣም ምን ያህል ሜምበሮች አሉት ያው አጠቃላይ ግሩፕ ላይ 180 ሰው አለ አክቲቭ ሊግን እንደምንደው እኔንም ይጨምራል 20 ሰው ነው ያ ቁጥር እኔንም ይጨምራል ባክ ቬንቸርስ አሉ ኮላ ግን እንዳጀማመሩና አሁን ባለበት ሁኔታ ስናየው እኔም ኮምፕሊትሊ ሳቲስፋይድን ባልሆን ግን የሆነ አለው ለውጥ አለው ተጽኖ የሚባል ባይሆንም ሁለት ሰው ሶስት ሰው ያን ነገር ሲያረክስ የምትወደው ነገር አብሮ የሚያረክስ ሰው ስታይ ደስ ይላል ሞኔታይዝ የሚደረግ ይመስላል ወይስ ፕላን የለም ሞኔታይዝ ማድረግ ጭራሽ ፕላን የለኝም እንደዛ ሞኔታይዝ የማድረግ ግን ፎርማል የማድረግ ፕላን አለ ኦኬ ፎርማል ማለት ላይክ ሪጅስተር የተደረገ አሶሲሽን ያለው ምክንያቱም ሌሎች ሰዎችንም ኢንፍሉዌንስ ለማድረግ ለማገዝም እንዳልኩ ኢትዮጵያ ሌላ አድቫንቴጇ ምንድነው ይሄ ኮሪደር ላይ አለን ማውንቴን ኮሪደሩ ከካይሮ ቱ ኬፕ ታውን በጣም ብዙ ይመጣል ኮሪደሮች ይመጣሉ አዎ በጣም ብዙ ይመጣል አንድ እሱ ሁለተኛ የተመቸ ነው ኦፍሮድ ቢትል ማውንቴን ቢትል ሎላንድ ቢትል በጣም ብዙ አውርታ አንስተ ማጨርሰው ሁለተኛ እንደ ሴክተር ፕሮሞት ማድረግ ይችላል ቱሪዝም ላይ እንደ ስፖርት ማድረግ ይችላል ማውንቴን ባይኪንግ አለ BMX አለ ሮድ አለ ኢንዶር አለ በጣም ብዙ አይነት በጣም ምን ላይ ነው ምንጠቅ ሮድ ላይ ሮድ ባይኪንግ ላይ ይሄ እንትን ይሰሩበት አይ ኖ ዋት ባይክ ኢዝ ግን ለየትኛው አይነት ቴሬን ነው BMX አርፍ ነው አይ ዶንት ኖ አትዶር ስኬት የሚያረጉት ሾው ነው ለሱ ብቻ ነው እንጂ ዝም ብለ መንገር ላይ በደበት why is it expensive you know expensive አይደለም ኦኬ ስፖርት ነው expensive ለምን when you have injuries ገብቷል በጣም እንትን ነው ይሞደቃለው ደረባበት ማለት ስኬት ቦርድ እንደ ፓኮር ነገር ነው እንደዚህ ሾው የሚሰሩበት ፓኮር እኮ እንደዛ የሚሰሩበት ማለት ኮድ ደካስበው አትፈተፈታለህ ትንሽ ከኛ
ካለንበት እድገትም በኢኮኖሚ ደረጃ ከጤና ማንጻር ትንሽ ይልቅ ባለፈው እንትን ነበር የስኬትቦርድ አሶሲኤሽን ነው ምናምን የሚባል እንትን ነበራቸው አርት ጋለሪ ውስጥ ምናምን ሾኬዝ ነበራቸው አውሽ ድፍቀ ያ ግን እኛም እንደዚህ አይነት ነገር ያስፈልገናል ይሉ ሞንቴን ባይክ እናረጋለን ግን ያው ላስብ አረ በሐሳብ እንዳይቀርተው ቱሪዝም ላይ ለክ እንደዚህ አይነት ጥሩ ኦፖርቹኒቲ የሚፈጠር ከሆነ እናንተውን ግሩፑን ወደዛ ለማሳደግ ኤክስፓንድ ለማድረግ ከውጪ መጡ ሰዎችን አብራቾ ባይክ እንዲያደርጉ ምናምን እንደማድረግ ፕላን አላችሁ አይ ቲንክ አንድ ጊዜ አፕን አድርጓል something like that ከውጪ መጡ from New York መጥቶ እዚህ አብራቾን እርቶ ነበር አ ሚነዱ አሉ ኢንፎርማሊ ኮንታክት አሉ እንጂ እንደ ንግድ አይደለም አገረት ጋር ለንግድ የሚሆን መሆን ይችላል ላይክ አው የሚሰሩ አሉ አሁን ሪፍት ራይድ የሚባሉ አሉ ኦኬ እነሱ ሬጉላር እንትን ያዘጋጃሉ ራይድ ያዘጋጃሉ ከፍለክ ሳይክል የሚያከራያሉ እንደዛ አለ ግን በአሶሲሽን መልኩ ወይ ምናምን ቻሪቲ አይደለም እሱ ቱር ነው የሚሰሩት ባይኪንግ ቱር ነው ባይኪንግ ቱር ማለት ነው የተወሰኑ የተጀመሩ ነበሩ አሁን ብዙም የለም እንቅስቃሴውም የለም የቱሪዝሙ ተዳከመ አካባቢውም እንቅስቃሴ ምናምን እሱም ችግር አለ ከተማው ወጣት ስፖርቱም ቀላል አይደለም ምክንያቱም በትንሹ ማውንቴን ባይክ ያስፈልጋል ግን ይሄ ጊዜ አልፋል ስለዚህ አሁን መጀመሩ እኛም እንድናድግበት ያረጋናል ውቀቱም ይኖረናል የተሻለ ሰውም እንዲመጣ በስፖርቱ ራሱ መሄድ መታሰብ ይችላል ተራራው አለክ አው ልጆች አሉ ሳምቦ አለ እሱን አላቀ አይሩጫ ላይ ብዙ ማለት ስለምንሩት ሎንግ ዲስታንስ ላይ ከብደን ይችላል እና ኤክስትራ በዚህ በጣም ኮዞሽ ነው የሚያክል 30 ኪሎ የሆነ ሰውዬ ሳምቦ ማይደክሙ አስበው ማቀጥቀጥ ነው ይችላል ብሎ አንናስባለን በበርግጥ ትንሽ ዘግይተናል ኦሬዲ ሐሳቡን ጀምረናል ያብላላን ነው በቅርቡ ፎርማል እናደርጋለን ግዴታ ነው ኮንተንት ክሪኤሽኑ ላይ በደንብ ከሄዳችሁበት ያው በተለይ የሆነ የማውንቴን ባይኪንግ ኢቨንት ተዘጋጁ ምናምን ባለፈው ስፓራት ይላል እንጦጦ ወጣና ኦፍሮድ በወረደ ያ አው ካይንድ ኦፍ ሳንሶ ውድድር ምናምን እንደምን አይዘጋጁ ከባል ሊሆን ይችላል እሱ ማዘጋጀት ለምን ስራ ነው የሚጠይቀው እንጂ ኦ አው አይ ስካውንደርስ እንደ መለመራኛ ነው ያደርና አሁን እኮ ኢንፎርማሊ እየተወዳደራችሁ ነው ይገርም ነገር እንጦጦን በስንት ራውት እንደሚወጡት እኮ እሱ ነበር ጥያቄ አሁን እንዴት ነው ዲስከቨር የምታደርገው ራውት እንዴት ነው ታገኛለህ አንዳንዴ በጉለል ይወጣሉ አንዳንዴ በአራት ኪሎ ይወጣሉ ሌላ ቀን በጀርባ ይወጣሉ በዚህ በእንትን ዞሮ በት ይገናኛል ይሏል በመገናኛ ነው ጣለ ይላሉ አይ ቲንክ የለምድ ጉዳይ መሰለኝ ለኔ አንድ ቦታ ኮሰርከኝ አረሰውም ድግሚ ኦኬ ግን መጀመሪያውን ውስጥ እንዴት ነው እዛ ቦታ የምትሄደው አሁን ብዙ ዩ ቴክ ሪስክስ እና እስቲ በዚህ ልሞክረው ላም አዎ አንድ እሱ ሁለተኛ ነገር ደግሞ ቁጭ ብዬ ያየሁት ነገር ወደ መንገድ ሲሄድ አይጠፋብኝ አዎ ማፕ ላይ ነው እንጂ ከላይ በማፕ ያየኋቸው ነገሮች ቪዥዋላይዝ ለማድረግ በጣም ቀላል ነው ባለፈው ያልኩ ነበር አይደለ ስለ ማፕ ያወራን አዎ ይሄም ትሬን ታረጋለ ጭንቅላትን ትሬን ካደረከው ትለምዳል አይ ቲንክ ብዙ ከመጓዝ ጋር የተያዘ ሊሆን ይችላል በያስባለው ሁለተኛ ደግሞ ማገናዘብ ነው ከኔ ሄደን ጠፍተን አሳያጃለን ሰው የኔን መለስኩት አረባክ አና ስንሄድ እንደውም በእምነት ነው የሳቀን ነበርና ሻይካን በቃና ልጅ ሊያሳያችሁ ብለን ሄደን ጉዞን ከመጀመራችን በፊት ከዛ ሄድንና ቲ ፕላንቴሽን ነውና ቦታው በጣም ነው የሚያምረው በቃ በዚህ መግብ ያለው በዛ መውጭ ያለው ምናን ሄድን ከዛ ሄድን ስንሄድ ዳገት ነው ቁልቁለት ኖርድና በእምነት ቁልቁለት ይወርዳል ዴድ ኤንድ ነው ው ተሳስተናል ተመለስ ሌላ መንገድ ወረድን ዴድ ኤንድ አዎ ተመለስ ሶስተኛ ላይ ሻይካ ራሱ አይዞሻለች ራሷን በማለት ከዛ አዛ ፖይንት ላይ እኔ በቃ አንደኛ ሰዓትም ይሄደብን ነው ማለት ስለዚህ ነገርኩት ቻርጀርክ ሌትስ ጎ ባክ የሆነ ፋክተሪ አይቺ ነበር እዛ ጋር ኒድና እዛ ጋር ፋክተሪ ጋር ከደረስን በቃ ጭንቅላቴ ውስጥ የነበረው እዛ ጋር ከደረስን መንገድ አናጣ ምክንያቱም በምን ሰፕላይ ያረጋል ከዛ ዛ ጋይድና ቆሞ ተበቅን ከዛ ወጣን ከዛ ሰውየው ራሱ በቃ ስፓርቶ ዘገ ምን ማረጋል ይችላል አንዳንድ ይጥፋል ምናን አለን አሁንና ከችግር የለም ኢትስ ፋይን ነው ተባባልንና መንገዱን ካገኘን በኋላ እኛ ወደ ናይሮቢ ከዛ ሊያሳየን የነበረውን ቦታ እየተመለሰን አገኘው እዚህ ነው ሲለን አይ ኖ ኖ በቃ ካም ባላ እና ሩቶቹ እንደዛ ነው ፕላን ማረገው ከዛ ደግሞ አብዛኞቹ ተራሮቹ ምናምን በተለይ አዲስ አበባ ዙሪያ ያሉትን ሃይክ አርገይባቸዋል በፊት ያው ታታቃቸዋል አዎ በቃ ዘው ሊቲንግ የምትጨምረው ምንድነው ወይ የሆነች አቋራጭ ምናምን ምናምን ነው አንዳንዴ ደግሞ ብቻዬንም ሄዳለሁ ይባይ ካልሆን ኖት ኦፍቲን ግን አንዳንዴ የሆነ ፕላን አርገን ከቀረን እንዳልቀር
አንዳንድ ቦታዎች አሁን ኦልሞስት ለባይክ የተዘጋጁ የሚመስሉ መንገዶች አሉ። ኢቨን ዶ ለመኪና ተብሎ የተጠረጉ ቢሆኑ ግን ለባይክ ለኦፍሮድ ለባይኮች በጣም የተመቹ ቦታዎችና ብቻ ነው ለመሄድ የሆነ በጣም ሩቅ የሆኑ ቦታ ነው ይመስለው። አሁን ወደዚህ ያለው ሰፈር ምናምን ይሄ ወንዝ መሻገሪያው ምናምን ብቻ ነው ዲስከቨር ታደርጓለ ወይስ ዝም ብለ በገገመው ይሄድክ ነው? አይ እነዚህ ቦታዎች ብዙ ጊዜ ብቻዬን መሄድ አልፈልግም። አንደኛ ፈንም አይኖርም። በትንሽ ሁለት መሆን አለብን። አንደኛ ሪስክም አለው ገብቷል። ጎማ ቢበላሽብ ሳይክል የሆነ ነገር ቢሆን ሪስክ አለው። ሁልጊዜ ምን የሰፈር ራሱ ብቻን አይመከርም። ለአድ ሴፍቲ ሁልጊዜ ሁለት ሶስት ሆነ ነው መሄድ። ስለዚህ አንዳንዴ በቃ እንዳልኩክ ቪዥዋል ሪፈረንስ ነው መከተለው። ያ አም ጉድ አት ኢት ነው ደስ የሚለኝና በዚህ ጋር ከሄድን የት ሊወስድን ይችላል የሚለውን ሜንታሊ ማፑን ማረጋለሁ። ከግን ሪፈረንስ ደሞ አንዳንዴ አዲስ ከሆነ ቦታውን ቼክ አረጋለሁ። ያንን ሪፈረንስ አገኛለሁ። ስለዚህ በቃ ሎስት አንሆንም። ሊደክመን ይችላል ወይ መንገዱ ሊለዝምብን ይችላል እንጂ እንደዚህ አጋጥሞ ነው አይቀም። 400 500 ጊዜ ከ400 እስከ 500 ራይዶች አርገናል እስካሁን። ዳም ቦታ ስተን እንጂ በሳምንት ሁለት ጊዜ ኦልሞስት በሳምንት ሁለት ጊዜ ቦታ አይጠፋብን። ትራቨል ስታርግ ምስ መታረጋቸው ባይኪንግ ሴሽኖች አሉ። እና የዛን ጊዜ ደግሞ who takes charge of the group? ሞክሽ አለ ሩካለ ሩካለ አብሮኝ ጀመረው ማለት ነው። ሁሌ እንትኑ ላይ ግሩፕ ላይ ሲጻፍ ከታች አቶ ዳዊት ኤንድ ብሩክ ነው የሚለው። ሁለታችሁ አይደለም ሁለታችሁ በጣም ጊዜ የለም ማለት ነው። አትሊስት አንዳችሁ አይ ሱ ቢያንስ እኔ ሱ ባይነዳ ቢያንስ ሩቱን ምናቀሩት እናዘጋጅና አሁን ባለፈው እናንተ ሰዎች እንዲፈጠሉ እናረጋለን። አንተም አልነበርክም አብዛኛው የግሩፕ ሰው ታላቁ ሩጫ እየሮጠ የተወሰነ 5 ነን 6 ነበርልና ያው ምናቀን ሩት እንዲዳ አዲስ ሩት አንዲልም። ደሞ የስፖርተኞች እንትን አለ ሶሻል ሚዲያ ስለሱ እንዴት ሳናነሳ እንተዋለን። የትኛው ስትራቫ ስትራቫ ለዚህ ስለስትራቫ ነገሩ ማለት የሆነ ለብቻቹ ዓለም ይዛቹ ተከፍሏቹ አስተውቁ እኔ ሙላቱን ለምናገር ያወቁት በእናንተ ነው። ኤግዛክትሊ እኔ ሞቃን ያሳየኝ እንጂ እኔ በፊት ትራክም አላረግም ነበር። አፓረንትሊ ሰውም ያረጉ ሰዎች አሉ ሚሮጡ ሰዎች አሉ። ዌት ሊፍት ሁሉ ገብቷል ዌት ሊፍት አለ ባይኪንግ አለ ዋና አለ ስዊሚንግ ፋስ ፉትቦል ሁሉ ሲጮቱ እንትን የሚሉ ሰዎች አሉ። ማፑን ብታየው ሂት ማፕ ያሳያል። በሰዓት ትራክ ያረጋል። አንተ ነው ደሞ ጋጀትንም ለመጠቀም ገባ ሰዓት ምን ታረክበታል? አሁን እኮ አክቹሊ ሰዓት ከመይት የበለጠ ለእንደዚህ አይነት ለቫይታል እንትን ነው አለ ሌሎች ነገሮችን እየተጠቀመ 5 ኪሎ ሜትር ነዳ በዚህ አመት። እኔ ቅድም ቼክ ያረኩት ወደ 5000 ምናም ኪሎ ሜትር ደርሻለሁ በፍረንጆች አቆጣጠር ማለት ነው። ዋው ዲሴምበር ይደርስ አው አይ ቲንክ እስከምጨርስ 5200 300 ሚሊዮን ይመስላል። ከዚህ በላይ ነው ተታቃለ ባመት አይ ቲንክ ሶ መስለኛ። አይ ለዚህ ነው የሚጠቅመን ስትራቫ ትራክተር ይጀምርከው ቅርብ ትራክተር ኢቭን ባይኩላ ሰለክት ማድረግ ትችላለ ባይክ ቀየር ጫማ ምናምን ከዛ ላይክ ዲፈረንሱን እንድታቀው ነው። ቤተኛው አሁን ለምሳሌ ፐርፎርማንስ ጋር አያይዘው ኤግዛክትሊ ቤተኛው ፐርሰናል ዩዝ ነው ወይስ ኢዝ ላይክ አ ኮሚኒቲ ለኮሚኒቲው እንደዛው ታደርጋለ? ኖ ለራሱም አለው ለሰውም ሼር ማድረግ ፕራይቬትም ፐብሊክም ማድረግ ትችላለ። አይ አብዛኛው ሰው እንዴት ነው የሚጠቀመው? እንደ ሶሻል ሚዲያ ይጠቀመዋል ፖስት ያደረገ ምናምን ከላይክን አይ ሲ ሳምታይምስ ወደ ትዊተር ስታመጡት እዛ ማንንም አላየው ያለ መሰለኝ። ሪጂስተር ማድረግ አለብህ? አዎ ለማየት ለማየት ያ አለበለዚያ ወይ በስክሪንሾት ምናምን ካልሆነ አዎ ሜምበር ካሎንክ ያስከፍላል። ሜምበር ደግሞ ሁለቱም አለ ፍሪሚየምም አለ ፕሪሚየምም አለ። ዋው ሃው ዱ ዩ ዋት ዱ ዩ ጌት ዌን ዩ ፔ ፍሪሚየም ስታቲስቲክስ ምናምን አናሊቲክስ ተጨማሪ ተጨማሪ ግን ቤዚክ የሆኑትን ያሳያል። እኔ ፍሪ ነኝ ያለኝ አይ ዶንት ቲንክ ያን ያህል የሚያስፈልግ አይመስለኝም መክፈሉ። ግን እኛ ለኮሚኒቲ ቢልዲንግም እንጠቀምበታለን እዛ ግሩፕ አለን አዲስ ማውንቴን ባይኪንግ ዋው። ስለዚህ አዳዲስ ሰዎችም ጆን ያረጋሉ። በዛም ነው ከውጪ ይመጥ ቅድም እንዳልከው ኮንታክት የሚያረጉን እዛ ላይ ኮንታክት ዲቴላችን አለ። አ ባይኪንግ ኢን አዲስ ብሎ ሰርች ሲያረጉ ስትራቫ ላይ ይመጣል። እሱ ብቻ ሳይሆን አንተ ሼር ስታደርግ ያንተ ፊድ እነሱ ጋር ይደርሳል። ያ ኦ ኦኬ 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 እና ላይክ ያረጋሉ ኮሜንት ያረጋሉ ዋው ይመጥቼ ነው። እዚህም ደሞ ሆነው ተመልሰው ሲሄዱ እዚህ እንትን የሚያደርጉት እዛም ላሉም ሰው ይነግራሉ። አ እና እዚህም ካለው ኮሚኒቲ ጋር የሚገናኙት በዛ ነው በሼር ስለሚደራ ነው። ያው ኦልሞስት አሁን እኔ እሱን ለሌላ አክቲቪቲ ትዝም አይለኝም። ከባይኩ ስትራቫ ሲባል ባይክ ነው ይመጣልብኝ። አም እዚህ ሌላ ነገር አሁን አንዳንድ ሰዎች ኳስ ምናምን ሲጫወቱ እንትን ያደርጉበታልና
ሱቅ ፋሲኔቲንግ በዋና በዋና እንገባለን ደሞ እስኪ እኔ በፑል ፑል ስፖርት በጣም ይመቸኛል እሱን አላየን ድንጋይ ልታጋጭ ነው አይ ሊፈጠር ነው እሱ ስፖርት ስማ ቼዝም ስፖርት ነው አቃ ቼዝ ይጫወታለን አረ እንደዚህ ስትሉ ያየሁት በጣም አሁን አዲስ የተመቸኝ ስፖርት አዲስ የመጣው ቴብል አላቅም እኔ በላኔ አዲስ ነው ቴብል ቴኒስ አለ እንት በግር በግር አነበረ በፊት ድሮ ነበር I mean, draw, how? Like, past 5 years, you met a sports for instance. Yeah, probably, yeah. Until the Olympic, you know? Bagger, I think so. Olympic sports, you know? Or, you know? Tennis table, like, table tennis table, you know? Bagger, you know? እንደዚህ ያንተ ባጣው አሜሪካን ካት አይችልም ፍላት ሳይሆን የሆነ ቴብል ይሆን እንደዚህ ከርቭ ነገር ነው እሱ ዲስ ሳይድ ይማል እዚህ ጋር ባነጠ ከዛ አንጠረ አንድ በቃ ልክ እንደ ኖርማል ቴኒስ እንደሚሰራው ነው ግን በእግር ነው አሁን ነው ደስ የሚለው ጥበብ ነው ጥበብ ነው ማን አይ በሳይክልም ብዙ ጥበብ አለ አሁን ሞከር ነው እንጂ ኡ በስማ ብሩክ ብዙ ጥበብ አሳያለው ያለ የሚሰራቸው ፋውሎች ባይክ ላይ እንደዚህ ያነሳል ወፍ ግን ሳይክሉ ይከብዳል እንደዛ ለማድረግ አዎ ኤግዛክትሊ ሚገርም ስፖርት ነው ብሮ እንዳጀብ ደግሞ እሱ ነው ፎከስ ነው በቃ ሙሉ ሌላ ምንድን ነው መጨረሻ እኔ አሁን one of my last questions I have is you know and on the bike ያረክ አድሪናሊን እየጨመረ እየጨመረ ይመጣና you take risks yes you know how do you do that and on the የሚወሰዱ ሪስኮች ደግሞ ምናልባት አንተ የገነደኸው ልክ ስተፋዝ ከኋላ ግን ያሳቃል እንደዛ ብዙ ጊዜ አጋጥሞናል እንትን ነው ተጽዕኖ አለው አሁን የቁልቁለት ስትወርድ ምናምን ስፒዱ ፋኑ ምናምን አለ አይደል ከዛ በኋላ ደግሞ እንዳልከው ያቺ ሶሻል ሚዲያ ላይ ይሄን ያህል ኪሎ ሜትር በዚህ ስፒድ ምናምን ትሏ አላት እውነት ነው ያቺ ደግሞ መስኪን ሊቷ ምናምን አለ አይደል እና አንዳንዴ እንደዛ ይሆንና እኛ የጮን ስንወርድ ሌላው የጮ ይመጣል ወድቆ ማለት ነው ሁለቱም ጮት ነው እኛ በቃ እና ሁልጊዜ ምንድነው እኛ ማረግ ያለብን ወይ ምን ነው አትሞክረው ማትቆጣጠረው ከሆነ መኪናም ቢሆን ስፒድን ማትቆጣጠረው ማትችለው ከሆነ አትሞክረው አስክ listen to yourself not others እና አሁን እኛ ጋር አንዴ ስማችን አልጠራም 3 4ቲም መሬት ደስተም ይችላል መሬት መግዛት ነው ምን ነው ብዙ ታሪ አለ ብቻ ነው አዲስ አበባ አንደኛ ለም ተራራውን አታጥረው በቃ እዛው ራስ ተንከባለን ፈጥሩ ባለፈው የወደኩበት ቦታ ወደ ፉሪ ተራራውን ስንወጣ ስንወርድ ነው እንጂ አዎ ስንወጣ ያለኝ ነበር ዘላለም ነው አንድ ሰው ብቻ መሬት እዚ 4-5 ይወድቃል ምናምን ምናም ብሊ ታረጋለ እዚህ ጋር ምናም ብሎ የነገረኝ አይ በቃ 5-4 ማምበሪ ከተገዛበት አልወድቅም ምናም ነው አው በዬ ሙዲጄ ምናም ወጣ እና ሶር ቀስብላችሁ ረዱ ምናም ተባለ እኔ ነበርኩ አይደለ አው ያየነ ነው ግን ደስ ያለው የሆነ ቦታ ሳልፍ ሞራል ይመጣ ተሰማኝ ሞራል እንዴት ይመንገዱ እና አልኩና ገብቼ ቀረው አቀ ወይ ተከልሽ እና ብዙ ያጋጥማል እንደዚህ አይነት አዎ ሞደቅ ምናምን ያለ ነው እኛም ወድቀናል ምናምን ግን አሁን እንድነው ትቀንሳለ ወይንም ደግሞ እንዳልኩ ማየት አለ አሁን ራሱ ይሄ ለኔ ትምርት ነው ትልቅ ትምርት የተማርኩት እንወርዳለን 100 ምንም ሞክራለን ለሰዓት ቁልቁለት አረባክ 100 በባይክ ስትስማ ታራራል ኩሩኩ አኮርዲንግ ቱ ዘ ሶሻል ሚዲያ እንዳልከው እንደ ስትራቫው እና በጣም በፍጥነት እንወርዳለን እንትን ይላል ማለት 100 ተስ ወደታች ትወርዳለ 87 ቆመ ግን ከዛ በኋላ ፕሌን ይሆናል መንገዱ ስፔሻሊ ዌት ካለህና ደሞ ዌት ጂ ላይክ እንዲ ከመዞር ምናምን ካለ it's impossible no downhill downhill down እኮ ወርደ ከዛ መጨረሻ ላይ ቀጥ ያለ መንገድ ነው የሚጠብቀ አረ አይደለም ታቀዘቅዛለህ ታቀዘቅዛለህ ያቀዘቅስ ትወርዳለህ አዎ ተራራው ከርቭም አለው by the way ዲፍት ትሬድ እንዲ ዞር ይችላል መንገድ ቀጥ ያለ መንገድ ይለም ጀምር ከርቭ አለ 100 በእንትን I can't imagine በሳይክል አንጀ ታፋ ብቻ ሱን ቆመ ወይ ስለ እንትን ይወራ ነበር ስለ risk we talk risk. about risk ለምን ዳነ ሰው ታቃለ አንዳንድ ለክ የነዳ ሆርሞናል ቼንጅ ስላለ ሰውነት ውስጥ you're not really you አው ዩስ የራስን ኮምፒቲሽን አለ ከሰው ጋርም ኮምፒተር ማረፍታ አው እና ዴንጀርስ ያንን ኮንትሮል do you develop it through time ways ትማራለህ ወይ ትማራለህ ወድቀ ወይ እንደሱ ዲግሪ አላችሁ እሱ እንደማለት ወድቃችሁ ነው ትማራለህ ስትነዳስ ግን እንዴት ነው ማይክ መኪና ስትነዳ እንደዚህ ስፒድ ማረክ ትወዳለህ አረኒ መኪና ብዙ ማለዳም ግን ደሞ የመኪና አፍቃሪ አይደለሁ
ኦኬ መኪናም የለኝም ስለሌለኝ ሆነል ግን እንዳልኩ ነው መኪናም የተወሰነ ጊዜ እንደቻለሁ የተወሰነ ሀገርም እንደቻለሁ ባዱ መንገድ ላይም እንደዛ አይደለም አልፈጥንም አልፈጥንም ሳይክል ላይ ግን በጣም ፈጥናለሁ በጣም ፈጥናለሁ ዳገቱን አልቆልቆለቷል እና መጨረስ ላይ ደግሞ ቋሚ ነኝ በቃ እሱ ነው ደስ የሚለኝ ዋናው እሱ አነሽ ደግሞ አጥራው ተራራው ሁን ገደል ይኖረው ምናምን አይ ቲንክ እንደውም እኛ ጋር እንደ ትምርት መጨመር ያለበት ለመኪና ነጂ ሳይክል መማር አለበት መጀመሪያ መኪና ከመንዳት በፊት ትግስት ያስተምራል መረጋጋትን ያስተምራል ሞተርስ ግን ማለት ሞተር በጣም አሁን ሚያስተስ ነገር ይመስለኛል ላንተ ሳይክል ምትወድ ከሆነ ለኛ ደግሞ ሳይክል ለሚነዳ ሰው ሞተር ስትለው ራሱ እንትም ኤሌክትሪክ ባይክ ስትል ምን አድሬናሊኑን ከሆነ የምትወደው አይ አይደለም አድሬናሊኑ ፍጥነቱ ብቻ አይደለም ሙሉ ኤክስፒሪየንስ አዎ ሙሉ ፓኬጁ ነው ስለ ወጣ ስትወርድ ነው ደስ የሚል እንጂ ቴክኒካሊ እኮ ላይ በመኪና ስትወርድ አቁልቁለቱን ሞረድ አቁልቁለቱን ሞረድ ይችላል ወይ እንደ አውሮፓ በኬብል ካር ይዘውታ ከዛ ግን ቀጥታ ሞረድ ቀጥታ ሞረድ ትራንስፖርቶች ሞክራል ትራቨል ስላልክ ስኪንግ ምናምን አውሮፓ ስትለኝ አልሞክርኩ ኦ ባይክ ፍራሱ አም ጸደኝ ይመስልኝ አዎ ተራራ ሞረድ አጣው ኬብል ካር ሄደ አዎ በሳይክል ሞክራለሁ እንጂ ስኪ አልሞክርኩ ትልቁ አይ ግን መልመዳችልም ይባላል አዎ በቃ ከባድ ነው አይ ዩ ሃቭ ቱ ሌት ጎ አይ ኖ ስኪ ማድረግ ከዚህ ቁልቁለት ላይ ነው እንደዚህ የምትወርደው በረዶ ላይ ነው እና ካለቀክ መስለችን እንዴት አደርጋለህ ናት ልቆነ መንመር ከባድ ብዙ ነገር ሻይልም አድገ ከሆነ ምድሙ ይሄ በጣም እንደዛ አይ ቲንክ ለሳይክልም አፕላይ ያደርጋል በጣም ኤቭሪቲንግ ሁሉም ነገር ሪስክ አወሳሰደ ራሱ ይቀየራል ሁሉም ነገር ላይ ሁሉም ነገር ላይ አፕላይ ያደርጋል አዎ ትክክል ግን አንዳንድ ሰዎች ምንም እንደውም ሪስክ የሚጨምሩ አሉ አሁን እኛ ግሩፕ ውስጥ ራሱ አሉ የሪስክ የመጨመር ፕሮባቢሊቲ ያላችሁ ሰዎች ሪስክ የመውሰድ እንትናቸው ይጨምሩ አሉ ሌላውን ነው ሪስክ ያስወስዳሉ አዎ አይ ግን ደስ የሚለው ግሩፕ ውስጥ ማለት ነው ሁሉም የራሱን እንት ነው የሚወስደው ማንንም ለማንንም እንትና አይለም አንዳውስ ብዙ ሰዎች አሉ ቁልቁለት ላይ ቀስ ብሎ የሚወርዱ ሰዎች በጣም ተጠንቀቀው ምናምን አዎ ፍሬም በየሶስት ወሩ መጨረስ ማለት ሸራ እየቀየርክ ትራ ግን ቁልቁለት ላይ እኮ ግን ምን እንደሆነ ታውቃለህ እየፈጠንክ ካልወረድክ መጀመሪያውኑ ኮንትሮል አድርገው ካልወረድክ ማኔጅ ማድረግ ትችላለህ ግን መጀመሪያ ከለቀቀው ጥቅም ይላል አቲዝም ትወርቃለህ ወይ አዎ ወይ ካስክ ወዳቂ ነው ሶስት ጊዜ መሬት ትገዛለህ የባይክ ቶሮች ሙክረት አውቃለሁ ከዩት ሰዎች ጋር እንደ አሁን ለምሳሌ ቶር ዲቫይድ እንደ ቶር ዲ ፍራንስ ማለት ነው ቶር ዲ ፍራንስ እሱ እኛ ሲጀምር እዛ ደረጃ እንትኑ ይለያያል እዛ ለመግባት ራሱ ሲጀምር አይተሰብም ቲ ሲቀጥል በሁሉም ሌቭል አለው ቶር ዲ ፍራንስ ላይ ቶር ዲ ፍራንስ በቀን 5 ኪሎ ሜትር እንደሚነዱ አፌሪት ቶታል 3500 አካባቢ 3500 በአጠቃላይ ቶር ዲቫይድ ይባላል ማውንቴን ማለት ሁሉም አይነት ሮድ ያለው 4300 ነው ባጠቃላይ በስንት ቀን ነው ካናዳ ጀምሮ አይ ቲንክ ሜክሲኮ ነው የሚያልቀው ዳም በስንት ቀን ነው ጀምሮ አራ ቀን አምስት ቀን ረጅም አረ አረ ይሄ ነው ኢትስ ኤ ፊት ሰሪስ 4300 እኮ ከወር ወር በላይ ነው ስንሰራው ወደ ፍራንስ ነው በጣም ብዙ ነው መቶዎች ነው መቶዎች አ ስትሪትስ ፎር ኤቭሪባዲ ነው የሚሉት ቱር ዴ ፍራንስ አይ ቲንክ አትሌቶች ናቸው አረ ፕሮአትሌቶች ፕሪም ነው ፕሪሚየም ነው የሚደረገው እኮ እንደ ስፖርት ራሱ ሱ በቃ የዝብጡ ፍራንስ ማለት የሳይክል የሚጨርሻው ተከነ በቀን 225 ኪሎ ሜትር እና ለ21 ቀን ነው ወር ነው እሱ ናት ቀን 5 አወርስ 225 ኪሎ ሜትር ነው አቨሬጅ የሚያደርገው እና አጠቃላይ 3492 ነው 20 ቀን ማለት ነው ፕላን አለ ኢን ለማድረግ አረ ይል አይ ለምን አለ ይግራሉ አይ ለምን ተደ ማይት ፕላን አለ አይ መሳተፍ ምችል ይመስለኛል አይ ላይ ብሩክ ይመስለ እንደምን እንደዚህ ያንን ስለድ ነገር ስላደረከው እዛ ላይ ደርሳለሁ ቀላል ነገር አይደለም ቀላል አይደለም ለማንተን ዲተርሚኔሽን እንትን ስለው አንዳንዴ ደግሞ እንትንም ካፕ ማድረግ አለ እነት ነው ሪያሊስቲክም ሆናል አለባው ይሁን የሚጨበጥ ነገር ብታወራ ይሻላል እንጂ እኔ ከዚህ እን ስለነደውኝ ሞቲቬሽናል ስፒከር ቶን ነበር አቨሬጅ አዎ ያኔ አቨሬጅ ስፒድ ይላል ይላል እዚህ 41 አቨሬጅ ስፒድ ኖርማል ነው ለኛ አይደለም ትንሽናል አቬሬጃችሁ እንደ መንገዱ ኔታ ነው ያ ማለት የመጨረሻ ኤሊቶች የሚነዱበት ስፒድ ነው ይሄ አዎ ሲያ ኢት ሲምስ ዲፊካልት አዎ ቀላል አይደለም ፓራሜንት የማድረግ አዎ እንዴ በጣም ዳገቱንም ምኑን ዳገቱንም ምኑን አስፋት እንደማመጥ ወይ እና ይለያያል ኢቭን እኛ ከዚህ ሀገር ከሚነዱት ራሱ ስፖርተኞች ጋር መወዳደር አንችልም ለምን እነሱ ለምሳሌ በሳምንት 500 ኪሎ ሜትር ይሆናል የሚነዱት ዳም አዎ
every day almost kazi siracho no yarfallu nessu ga rasu keep up marak impossible allo kullum daraja allo yeah minalbat wey ka 35 ka 30 yetebal bedime kemetallen gen mindon bolu mudidir le endezza alla endezza no inji abzaanyo untel leyulla strava and takami negeru min mesela segment yawtalla lemisale kona adababai kona adababai and segment who's the top until minam blo yeah gen chitin yaragum allo እንዴት ነው አብረው ያረኩኝ ይላሉ እኮ ተፈናጠው እንደዚህ ሲዘው ነው አንደኛ ነው እና ዛሌ ምናምን ኦብቪስሊ ሮድ ባይክ ያላችሁ ሰዎች ወርቱን አድርገው ፕሮፌሽናል የሆኑ ሰዎች በጣም ፈጣን ይሆናሉ አንዳንድ ሰዎች ደግሞ ልክ እዛ ጋር ሴግመንቱን የሚያቁት ደግሞ ልክ ሴግመንቱ ጋር ሲደርሱ አዎ ሲዝ ዋካ ፍሊክስ ታመለኝ ዋካ ፍሊክስ ያረክት ዝልኛል እዚች ከ ሁለተኛው ሳሊ ተምረተው እና ያለችው ቁልቁለት አም ደ ሰከንድ ሃይስት ነው አንገለ መከነከን እንደንም ይሰጣል አሙ አዎ ክሬጃ ደስ ይላል ማለት ያ ሱፋን ነው በጣም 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 ፋን ነው ከማንም ጋር አይደለም ሬስ የምታደርገው በቃ ኢትስ ጀስት ታይም ታይም አዎ እና ፍጥነት አዎ ግን በኤሌክትሪክ ቺት ማድረግ አይቻልም ሱን ቴስት ማሪያ መንገድ እስከምናገኝ እንትና አለ ይልቀ አይረማን የሚባል ኮምፒቲሽን አለ ታቋለ ሞተር እንትና አዎ ራኒንግ ስዊሚንግ እና ትራያትሎን አዎ ትራያትሎን አዎ አይረማን ነው የሚባለውና የ3.9 ኪሎ ሜትር ስዊም ታረጋለ ዋት 108 ኪሎ ሜትር ባይክ ታረጋለ እና 42 ኪሎ ሜትር ትሮጣለ this is for no አይ ኖርማል ሰው ነው ግን የሚወዳደርበት ታቋለ ኦሎምፒክ ላይ ማለት እኮ አዎ ምን ያልከ ነው ይፈጭብ አረ ባንዲ ነው በቃ 42 ኪሎ ሜትር ነው ዱድ እና ነው ቪው አድርገው 42 ኪሎ ሜትር 42 ኪሎ ሜትር ማራቶን ማለት ነው እና 2 hours ማራቶኑ ብቻ 2 hours good professionals it's going to take you 4 5 hours no i the fastest ironman marathon run time is 2 ሰዓት ተኩል እሺ ሙሉን ማራቶን ደ ማራቶን 42 ኪሎ ሜትር እኮ ነው ደ ሆል ቲንግ ደ ሆል ቲንግ 42 ኪሎ ሜትር በሁለት ሰዓት ከ30 ቀሩት ኪዩ ፕሮ እኮ ግን ያ ማለት ለምሳሌ አሁን እዚህ እንትን የሚሮጡ አሉ አይደል ታላቁ ሩጫ እነሱ ይሮጣሉ እኮ ከፊት የሚሮጡ ባጮቹ አሉ ከዛ ሌሎችም ሰዎች እኮ እነሱ ዳይ ካንት ሜክ ለፋን ነው አዎ ለፋን ነው ሌላው ዝም ብሎ ለእንትን ነው የሚገባው አዎ ዋና 9 ኪሎ ሜትር ዋንተ 100 ሜትር 100 ኪሎ ሜትር ባይ ካር 3 ኪሎ ሜትር 4 ኪሎ ዋና እኮ አደክመም እኮ 4 ኪሎ ሜትር 4 ኪሎ ሜትር ስለ እንትን ያረክ ከሆነ የምትዋኙ አደክም እንዲ ኮና መጣኛው ብሩክላን ነው የምትሄደው ዋና ስለብድ ሌላው ሰው ዝም ብሎ ነው እንትን የሚለው ዋና አልችልም እንደ ሌላው ሰው ወዳደረው ገባ አቀኝ ሌላው ሰው ዝም ብሎ ነው ኢንጆይ የሚያደርገው አይ አበዳ ሀሳብ ይልቅ ደብረ ዘይት ባይክ ታረጋለ ሃይቁን የሆነ አንድ ሃይቁን ታቋርጣለ ያማ ልቆጥተኝ ቢላርዚያ ቢላርዚያ እንዩ ራምባ ቢላርዚያ ይላል አሎ ቢላርዚያ እና ላንጋኑ ውጪ እኮ ሌላ ሃይቁ ስታጣ አረ በደንብ ይዋኝበታል ለብለ አይዋኝም አይዋኝ መዋኘት የለበትም ወይም እሺ ልበለ possibly yeah possibly ክሮስ ማድረግ ትችላለህ I have seen someone cross it. ምሳዬ በላን ቁጭ ብለን ታክላር ኩሪፍቱ ያለበት ሳይቀር ኖ ኖ he was swimming in this okay ዳካ ለቆማ እንደዛ ያረጋል ግን ኢትዮጵያ ውስጥ ግን በትክክል መዋኘት የሚቻልበት ውሃ የላንጋኑ ነው I did not ሰምቻለሁ እሱ ነው ምንም አዎ እንደዛ ነው ውሃው ይስባል ምናምን አይ ይስባል ምናምን እሱ ሆራ ነው ሳክሰራ ሆራ ሃይቅ እንደዛ አለ ውሃ ጋሊንግ ግንኙነት በሰሱ ስለሆነ በብርጭቆ ነው በብርጭቆ አይ ሻወር ውስጥም አለ እና ህዝብ ዝም ብሎ ነው አዋሳ ይዋኝ አረ ማንንም አይዋኝም እንደዛ ያልኩ ያካባቢው ሰው ይዋኛል ይሉ ዝም ስለለመደው ምንም ላይመስል ይችላል ግን ስዊስኪ አዎ ስማይ ፋኪን ሪስኪ ተጠጣም አለ ተጠጣለም ማግኘት የለብም ጭራሽ አው ዩ ስቲኪንግ ዮር እግር ላይ ምናምን ይገባሉ ዶስ እምድነው እግር ላይ የሚጣበቀው ነገር ይምናምን ኮንስ ውስጥ ሚዘ የሆነ ዎርም አለ አይደል እኮ በቃ እሱ ስላለ ኤግዛክትሊ አይዋኝበትም በቃ በጣም ያሳዝናል ይሁሉ በጣም ይሁሉ አሶ ባህር ዳር ላይ ራሱ ስንት ነገር አይ እኔ እዛ ነው የሚልቅዲ ሃምቡርግ እኮ ለዛ ነው ዋና ያልቻልኩት ነው የሚልክ አው አሁን እኮ ለምዳለሁ እኮ አረ ለምዳለሁም በቅርቡ ካሚንግ ሱን አው አይ ክረምት ያለቀ ስለሆነ ተማሪዎች ወደ ቤታቸው ሲመለሱ አሁን መግባት ነው ስዊሚንግ ፑል ሹድ ቢ ክሊን እና ኤምቲ ዩ ኖ አይ ምንድነው ትራቭል ስታረግ ደሞ ሚስ ታረጋለ አሁን ያ ሶ አዛ ሙምባሳ ደርሰን እነሱ ገብቶ ሲዋኙ አህ ደበሳጫለሁ ቆሚ ያዩ ነበር አዛዲር አረ ኢንዲያኖሽ ለምን ፈለግ ገብታቱ ታም እንዴ ስማ ገቡ አስገቡኝ በግድ ግን ያዙኝ ብዬ እንዴ ለጣምቀው ነበር አዛ ለጣምቀው ነበር ለምን የሚያስደስተው ነገር በጣም ከምንም በላይ ውሃ የሚፈራ ሰው ዋውስ መክተት አይ ግን ውሃው ማለት ነው ኖርማል ውሃ አይደለም ፑል ቢሆን ኖሮ ችግር የለውም
ወይ የቆመ ወይ ውሃ ዌቭ አለው እኮ እና ይገዛል እሱ ይበለጥ ያስተስተለ እንዴ ተሳቅቄ ነበር እንዴ ግሉድ ይሆንክ ነው ኮይ መስለኝ ላይክ አልተሳፈፍክ አልተዘ ማሪ እኮ መሬት ላይ ነው ምንም አጥ ግን ለሱ ጥንቅላት እንደዛ አይደለም አ ያ ውስጥ የሳፎኬት ያረገ ነበር አልገባም ና ዳይሪ ደሞ እንደ ዋና ደሞ ሪላክስ የሚያደርግ ነገር የለም እንደ ስፖርት በተለይ ከ500 ኪሎ ሜትር በኋላ በቀላጥ ነው የምትለው እና ደሞ ሙቀዋ ነው ዋርም ነው አይበርድም አይበርድም እንደ ቦታው ላይ ያለ አይበርድም ይብረደኝ ብትል አይበርድም ኦኬ ሲ ሌቭል ነው ምድሮ ገባ አካባቢ ነው እንደ ሙጭ ቀዘቀዝ ነበርኛ ስንገባ አይደል ከውሃው እሱ አዎ ዝና በዛ ስለነበረ It's the best. It was a good experience. ኬንያ ልባችን እስቲ ቀጣዩ ላይ ደግሞ እስከ ሳይክልን እስከ እንትነርተ እስከ ጫፋ ቢቻ ድረስ ዘባሉ በኋላ ደግሞ ተከጥሏል ደው አይ ኔክስት ሌላ ሀገር ኔክስት ሌላ ሀገር ዋቃ የታለ ዋቃ ኮሜንት አርግ እስኪ ያው ጥራን ምንድነው ብሩክ ነው የሚያዘጋጃን እንዴ ዋቃ ነው እንጂ እሱ ነው ዋቃ ነው የሚያዘጋጀው አሁን ድንጋይ ሞጣት ጀምሯል ነው ሮክ ክላይሚንግ ምናምን ጀምሯል it's a bit expensive ያለ ነው ከነ ነው ከኛ ሮክ ካሚያስ ተራራ ወጥተው ከከተማ ጊሪዘው ምናምን በገመድ እየተሰብከ ጻድቅ ኒው ሆቢ በጣም ኮምፕሊትሊ ኒው ሆቢ which is kind of fun to be us rock climbing you know just snap አለ ጋስት ና ዳስ ታስ rock climbing ግን እንትና አርገው ነው አይደል ላይክ ታስረውላችሁ ነው ታድርገው ምናምን ሁሉንም ነገር ሪስክ ግን አለው ለምን ነው የሚባለው ግን ታዲያ አይደል ነው ሪስክ አለው ለምን ነው የሚባለው ማጥለቅቆ ለምን እንዳልኩት ታቀለ አሁን አንተ ሄልሜቱ ሲወርቅ እንደማይ ስማ እንዴት ይጋጫለ ምናምን ነው ካለ ይወርቃል እንዴ ካለ ይወርቅባል እኔ ምልህ ለምን ነው ላይክ ሮክ ክላይሚንግ አሁን ኤክስትሪም ስፖርት ተብሎ ነው የሚያዙ እዴት ግን ገመድ ካያዘ ምንም አቋራ እንደም ሴፍ አረ በጣም አስፈራ ገመዱ ምናልባት መሬት እንደ ያስፈራው እንዲህ ስትወጣ ያስፈራል በርግጥ ኢትስ ስኬሪ ገመዱ ፖይንቱ እንትን እንዳትለው ሙሉ በሙሉ ወድቀ እንዳትቀር ነው እንጂ አትወድቅም ማለት አይደለም ትወድቃለህ እንጠለጠላለህ አንጠለጠላለህ እኮ ምንም አትሆንም እኮ ግን እንዴት ትጋጫለህ ስዊንግ ስታረከ ያው ጀርባ እንዲጠጣው ምንም አትሆንም ስትጋጭ እንዴ ምንም ትጋጨው እኮ እንጠልጥለህ ገመድ እኮ ምንም ሪስክ ሪስኩ ምን ገመድ ሊበጠስ ይችላል ስካይ ዳይቪንግ ብዙ ሳይሞትም በስካይ ዳይቪንግ አይደለ ኢትስ ሪስኪ ያ ቪዲዮ ሶ በስ ግን ኳስ ላይ ሰው ይሞታል አክቹሊ ተጫዋቾች ይሞታሉ ኳስ ሜዳ ላይ የሞቱ ተጫዋቾች አሉ ብላሳቸው ሞተው ፕሮባቢሊቲው እንት በስካይ ዳይቪንግ ነው በጣም ሬር ነው የምትሰማው እንደዚህ አይነት ነገር አክሲደንቶች አፕን ማረጋ ያ ሴፍቲ ኢንትሩስ ለሚጨምር ነው አገባ ያ ኤክስትሪም ስፖርት ነው ሳ ዳስ ቲንክ ኢትስ ዘ አድሬናሊን ዩ ጌት ላይክ ዋትኤቨር ዩ ዋይል ዩ አር ዱዊንግ ዲስ ሆቢ ያው እንደ ሆቢ ነው እንግዲህ እንደ ሆቢ በዚህ ባይክ ነው ኬኔ ተኪዶ ኳላ ልሱ ስካን ገባቻሉ ያስባሉ አ ካምፓኒ ነው ያ anyway ብዙ ታሪክ አላት እስኪ ነገርና የት ነው የተገዛችሁ ጀርመን አንቺ ነሽ አንተኩ አንተኩም አይ ከራሱ እንስማው ብዬ ነበር እንጂ ሰምተናል ግድ ከባድ ነው አይ ባይክ እንትን ማለት ያው እዚህ ስለማይገኝ ያው አንዱ ሌላው ትልቁ ችግር ለስፖርቱ አክሰስ ነው ማለት ማግኔት አትችልም ሳይክሉን ራሱ ብታገኝ እቃዎቹን መለዋወጫውን ምናምን አታገኝም ብዙ ነገር ከውጪ ነው ተስመጡት ላይት ሄልሜቶቹን በቃ ምን ነገር ጫውላ ለምን የሆነ ሳይጀምር ምን ማስመጣት እዚህ ራሳችን ለምን እንደ ቢዝነስ አቀይሩት ያ ይያልኩት ነው ዲማንድ ካለ በተለይ ግሩፕ መኖሩ ራሱ አንድ ምን አፎርማል መሆን ያስፈልጋል ገብቷል እንስሰራ ዝም ብለ አየር ባየር እንዳይሆንም ያ ኦኬ ተማረጋለብ በደም ኦርጋናይዝድ መሆን አለብ እሱንም እናስባለሁ ያው ግን ሁሌ ዲፔንድ እናረጋው ምንድነው እርስ በርስ አንዷችን ውጭ ሀገር ስንል አንዱ እናመጣለን አንዱ ሲሄድ አንዱ ያመጣል ግሩፕ ላይ የሚመጡ ሰዎችም ከውጪ ይጠይቁናል አንዳንዴ ምን እንደላችሁ ምናምን በተለይ ደግሞ አይተውት ከሄዱ በኋላ ሲመጡ ሳይክሎች እናረጋውን አክቲቪቲ ሲያዩ ኢኩዊፕመንት ሆነን ያለ ይመስላል ያ ግን መተው ከኛ ጋር አንዱ ለሶስት ራይድ አርጎ ተመልሶ ሲሄዱ ነው አሃ ቢአንደርስታንድ አዎ ምክንያቱም ምንም ቀ የለም ወነጥ ስፔር ቲዩብላ መከራ ነው ችግር ነው በዛ እንደ ቢዝነስም ፐርሶ ያረጋው ሰው የለም ኢቨን ስፖርት ላይ ነበርው በጣም ኒሽ ስፔሲፊክ ስለሆነ ነው ማርኬቱ ኒሽ ነው እንዳልከው ከዛ ቢታች ደግሞ የዋጋው ጉዳይ አለ ያ ዋጋው ደግሞ ያው ብዙ ጊዜ ምን ወዳደረው ምን ምን ነው ዋጋ ላይ ነው ዋጋው ቀላል አይደለም እና ቃላ በሚያቆታል ነብሩክም
ለዚህ አታስቡ ነው ብርህን የሚበለው ይላሉ አኮል ጎማ ስትል ምናምን ስትል ላይ ከዛ ይዘ ከደሞ የአውሮፕላን ክፍል ከተባልክ $100 አለ ምናምን ስትለው እንደ መኪና ባይሆንም ኤክስፔንሲቭ ሞቪ ነው ያው ብዙ አንዳንድ ነገር ስለላረክ አስልካላረክ አፎርድ አታረክ አዎ ከባድ ግን ደሞ ወደ ስፖርቱ አቅም ያላቸው ሰዎች ደሞ አትራክስ ታረክ ደስ ይላል በጣም ለምን አክሰስ አላቸው አቃ ይተከማሉ ምናምን ግን ኦልዌይስ መስል ፓወር ነው የተለያየ ሊግ ለመክፈት አላሰባችሁም ለጀማሪ ሰዎች you know ወደዛ ታይከስ who can't keep up with you guys ታራስቱ እኛ ሁሌ ሰው እንዲመጣ ነው እንፈልገው ለምን በቃ ብዙ ስሙ እንደስ ይላል ያ እድሉን ትፈጥራለህ አሁን ላስት ዊክ ስንት ነበርን 16 ወይ 16 17 እንደዛ ነው 17 ነበር ነው ሱባኔን ነው ያ ብዙዎቻችን ሄደናል ከዚህ በፊት ኦፍ ኮርስ ግን ሁሉ ጊዜ ስትሄድ አዲስ ነው ለምሳሌ አዲስ ሩት ነው የምንሄደው በእንበታ እንመለስም ናይስ እና የመጣውን ሰው እንዳቅሙ እንትናረጋለን ያው የሚሮጡ ቢኖርም የነሳት ቆሞ መጠበቁ አለ ስለዚህ በተቻለ መጠን ሰው በምንም በቻይና አለ አይደል እንደቃም ያመላልሱበት ሳይክል እንደረስ በዛም ብትመጣ የሚበልጡንም አሉ በዛ ሳይክል መጣው ወለ ልጅ አለ የሚባል ሰምተናል እና አንዳንዴ ቀውም ብቻ አይደለም ገብቷል አቅም ያላቸውም አሉ ስለዚህ ወደፊትም እናስበው ምንድነው ሁሉንም በኩል ኦኬ it doesn't matter who you are ምን ግርግ ምናምን አይደለም ሰበብ አስፈልግ ነው አዎ ሰበብ አስፈልግ አይ ጌስ እሱ ነው መጨረሻው አዎ እናመሰግናለን እንጨርሻለሁ ለማንኛውም እኔም ጥያቄን ጨርሻለሁ እዚህ ድረስ ለመጣ እናመሰግናለን ይሄንን ኤክስፒሪየንስ ከኔ ጋር ሆነ ሼር ስላደረክ አስቸግሩ ነበር እኮ ረበስ ስንት ቀን እየጠየቅ ነው አረ ማንኛውም አስቸግሩ እሱ ነው ሳይክል የነዳን ንቅረጽ ይላል አባክ ስለዚህ ራሱ ደስ ይለናል ሌላ ኤፒሶድ ማስቡ በጣም ደስ ብሎኛል እኔ ደስ ስለሰጣችሁኝ ነው በግሩፕስም ደማ አግኝተ ግሩፕስም ያ አን ጆይን አርጉ እንጂ ፎሎ እኔ ነድቼ ወጥቶልኛል ሶሻል ሚዲያ ጆይን ለማድረግ ነርታ አይደለም ሶሻል ሚዲያ ላይ ፎሎ አርገን እኔ አርጋለሁ ፎሎ አርጋለሁ ፎሎ አርጋለሁ አዲስ ማውንቴን ባይክ ሁሉም ሶሻል ሚዲያ ላይ አሉ ሊንክድኢን ኢንስታግራም ትዊተር ስትራቫ ቴሌግራም everywhere ሚያስቆ ነገር ግን እኔ ሳይክል ቲሸርት ያረኩት አልሸጥ ብሎት ነው አልሸጥ ስለላ በጨረታ ይሸጥ ነበር አሁን ትቻለሁ ማለት የምትፈልጉን ነገር ካለ ያ anything you want ደስ የሚል ጊዜ ነበር ደስ ብሎኛል ያው እንግዲህ let's do cycling and adventure ብዙ እኔ ታሳያችኋላችሁ ቢያስ አንተም ጋር አለ አድቨንቸሩን እንስሳ ሲያቋርጠን ተራራ ውስጥ የሚያማምር ቦታ ይደሃል እና ያመለጣችሁ ነው ጆይን አርጉ እሺ ጆይን አርጉ እንዴ ሳይክል እንደዚህ ብን መገዙበትን ዋጋ ስንሰማኮ እኛ እንሳቀቃለን እና በድራለን ግቤ ባላችሁ የሆነ እንትን ወይ ማይክሮ ፋይናንስ ምናምን አርጉትና በሂደት የሚከፈልበት የሆነ ነገር ብታዘጋጁ አሁን እኔ ሰው እንዲስከሬጅ ለማድረግ ነው እኔ ነግሬያለሁ አዲ አይተየለ እንዴ ነው የጀመርኩበትን ባይክ እሱ ራሱ ነው ውድ ነበር በሳት ስታርት ስሞል አላቅም እንጂ አሁን ሳይክል ነበር እንደሆነ አላቅም ምናምን ሺ ነው ይገዛ ክሪፐሩ አሁን 27 ነው እሱ ራሱ እኮ በጣም ተወዷል እኔ ሳይክል በጣም ትርካሽ ነገር ነበር አሁን አሁንም there is a we've seen the bike አምስት ሺህ ብር የሚሸጡት ወልቆ የተገኘ ነው ምንድነው ማለት it's going to ማሪ ብቻ ነው የሚቀረው እጅ ላይ በለው አይሪስ ካለው ደግሞ እንደዛ አይነት ደግሞ እንትንም ነው በዛ ሳይክል ሴፍቲ it's not safe ግን ያው prices ይጨምር you know safety የሚጨምር ብቻ አዲስ በሚችሉት አቅምና በሚችሉት ሳይክል ያ ከኛ ጋር ብቻ ከኛ ጋር መፈናጠጥ ይቻላል ስፖርት ስሩ በዛ መፈናጠጥ አንድ እንዳለጁ ሳይክል ተነዘል አይ አለ ምን ነው ዝም ባል የሆነ ድሮ አለች አፈናጠው ጥለውኝ ወደከዘ በእናንተ ሳይክል ነው ያስተዋልኩት ማፈነጣጫ ማፋጠጫ ሊለው የለው ላይ ለመቀነስ ነው ከከረኩ መቅላቱት ነው የለው ማለት የለው ማለት ሲጀመር የለው የጭቃ ምንትንም የለው አው ማረክ ትችላለህ ግን አላም ታረጋው ጭቃ በሚሆንበት ሰዓት መድገር ታረጋለህ ከዛ በወጫል ወዩጪ ግን ምን ያረጋል መቅለል ነው ያለበት አ መቅለል ያለበት እና ደግሞ አድቨንቸሩን ተወዷል ውሃ ሲረጭ እኔ አሁን በጣም ደስ የሚል አ ኦፍ ኮርስ ጭቃው ስትይ በዛ ሰዓት ላይ ደዛሽ
በጣም አሪፍ ነው ያ ጋይስ ከዛ ወስጥ ገባ ሜክ ሰንስ ያ ለማንኛውም አዲስ ሆቢ ቢልድ ለማድረግ ያሰባችሁ ያላችሁ ሰዎች አዲስ ማውንቴን ባይክን በሁሉም ሶሻል ሚዲያ ላይ ጆይን አድርጉ እዚህ ድረስ ደርሳችሁ ካዳመጣችሁ ደግሞ ምን ብሎ ኮሜንት ያርኩ ምን ብሎ ኮሜንት ያርጉት ዝም ሲል ምን ወርድ ራንደም ካልጥላል ኩዶስ ነው የኛ ጉዳ ኩዶስ የስትራባ ማታታ አኩና ማታታ ብላ ኩዶስ ኮሜንት አርጉ ቢሶት ቢሶት